سلام تنست اللين يتكبرا شونا يتودد اشو ي orbit media outlet بسوش بيالا شو باتي كبرا سلام تاشن رساتشو ي الاتاو ي orbit daily زيجيتاشنو بزارو زيجيت انجريش بالدرباي وند مجن ماتيوس مالسوال وند مجن يمكننا متى بزارو زيجيت تكرتم نارك باشو وسان هاجراوي جودايوش ودو هالام وسط دارجن عندن لوت يتبعلو نگر بات جمع ربك زين يتنگرو نگرو چنم الناس تاوسات شو هالن نگدي اهون ان ارقا كبدة يا امارا كلل پرزدانت عند يتنگرو كلف نگر هالن اهون كاللو يا امرار سرعات غا يايزو يتنگرو عند كلف سرع نگر عدرقوان لو عالاو يكف بالو ميديا غا بادر رقو كالي من الاسم هنن كالي هرساو نبزاق عالزوريا حساب استعيتن اللو عوات هالن የበረከት ስምኦንም አቶ በረከት ስምኦን አንድ በጣም ቁልፍ ንግግር ያደረገው ነበር ለውጥ ሲጀምር አከባቢ ትንብተ በረከት ማለት ብሎ መግለጽ ይቻላል ያንን ንግግርና እሱን ወደናንተ አምጥተን ካረጋ ንግግር ጋር አገናኝተን አገርቷ ያለችበት ሁኔታ በዚህ እንድንመለከት እናደርጋለን ማለት ነው። ሌላው የኢሳት ጋዜጠኞች ከዚህ ጋር ተመሳሳይ ነው ይያዛል በተዛዋዋሪ መንገድ የኢሳት ጋዜጠኞች መጸጸታቸውን ቀጥለዋል ትረኛው አሁን ደረጃ ሀብተወልድ ነው በርግጥ የነሱ ጸጸት ግማሽ ነው ዛሬ ጸጸታሉ ተመሳሳይ ጸጸት እንደገና ይሰራሉ ከዛ ጸጸታሉ ተመሳሳይ ጸጸት እንደገና ይደግማሉና ቀጥሏል መጸጸታቸውም መሳሳታቸውም ቀጥሏልና ደረጃ ሀብተወልድ ተናገረው አንድ እንደመረጃ ብሎ የሰጠው ነገር አለ እዛ ውስጥ ጸጸቱ ነገር ለጸበተ ማግባብ ስላለ ያን ወደናንተ እናደርሳለን። ሌላው የሀገራዊ ምክክር ኮሚሽኑ እንግዲህ ጉዞውን ቀጥሏል ከሶማሌ ክልል ባለፈው ፈተና ገጥሞት ነበር እንደምንም ብሎ አጀንዳ አሰባስብ ያለው ብሎ ተናግሯል አሁን ደግሞ ደው ክልል ነገ ባሸበረቀ መልክ አጀንዳ የማሰባሰብና የምክክር ሂደቱን የማስጀመር ፕሮግራም ይዟል ነገ በዛ ላይ የምናደርሳችሁ መረጃ ይኖራል ተጨማሪ ሐሳብ አስተያየትም እናከለበታለን እንግዲህ ቆይታችሁ ከኛ ጋር እንደሆነ በአክብሮት አሁንም እየጋበዝን በቆይታችሁ ቻናላችንን ላይክ ሰብስክራይብ እና ሼር በማድረግ ሐሳባችንን በስፋት እንድትሰራጭ እንድታገዙን በአክብሮት እንጠይቃለን እንግዲህ እንደተለመደው የእለቱን አንኳር መረጃዎች በቅድሚያ ወደናንተ እናደርሳለን እኔ ጋር የተወሰኑ መረጃዎች ያሉ ይመስላል ወንድማገኝን ስለዚህ እነኚህን መረጃዎች ካደረስኩ በኋላ ወደ እለቱ እናልፋለን አንድ ገራሚ ዜና አገኝቻለሁ ከደቡብ ኢትዮጵያ አካባቢ ነው ሶሪ አሁን ማዕከላዊ ኢትዮጵያ ነው ሆኖ ፎር ዳት ማተር ያ ፕሮዲክልሉ ሲበጣጠስ ማዕከላዊ ኢትዮጵያ የሚል ስም ይዞ ነው የሄደውና እንግዲህ በማዕከላዊ ኢትዮጵያ ክልል የም ዞን አንድ ክስተት ታይቷል ያ ምንድነው የየም ብሔረሰብ ባህላዊ መድሃኒት ለቀማ ቀን እንግዲህ ጥቅምት 17 ነው ሁሉ ጊዜ የሚከበረው ነው ምለው በአመት ህብረተሰቡ ወጥቶ በባህላዊ መንገድ መድሃኒት የሚለቀምበት ቦርክ የሚባል ተራራ ላይ እንደሆነ ነው መረጃው የሚያሳየው የክልሉ መንግስት ኮሙኒኬሽን ጉዳይሽ ነው ይሄንን የዘገበው ሶ በዚህ የባህላዊ መድሃኒት ለቀማ ማለት ሳምታ ነው ምሉት እነሱ ሳምታ ብለው ነው የሚጠሩት በአሉ ወይም ደግሞ ኢቨንቱ ማለት ነው የክስተት ሳምታ ይባላል የከረመ መድሃኒት ተብሎ ነው የሚታወቀው እንግዲህ ይሄንን ህብረተሰቡ ወጥቶ ይለቅማል ማለት ነው ድሮም እንደ መድሃኒትና ትልቅ ባህላዊ እንግዲህ እምቅ አቅም ተብሎ ሊወሰድ የሚችል ነው ህብረተሰቡ ለሺህ ዘመናት ዛካቢስ ኖር በአመታት ዕውቀት ያዳበረው ባህል ናካይ ካካብ ጥበቃ አቋያም እንግዲህ በጣም ልደነቀ የሚገባ ባህል ነው የሚሆነው ማለት ነው ከትላዩ የተፈጠረው ከአትክልቶች ከዛፎች ላይ የምለቀም ላካብ ጥበቃ ትልቅ አስተዋጽኦ የሚኖረው ነው በዚያ የመድሃኒት ለቀማ የባህላዊ መድሃኒት ለቀማ በዓል ላይ ወይም ኢቨንት ላይ የክልሉ ፕሬዚደንት ርዕሰ መስተዳድር አቶ ህንደሻው ጣሶም ተገኝተዋል የክልሉ የምክር ቤት ሐፈ ጉባኤ ወይዘሮ ፋጤ ሰርሞሎ እንደዚሁም ምክትል ርዕሰ መስተዳድሩ አቶ አንተነ ፍቃዱ እንዲሁም የጠቅላይ ፍርድ ቤት ፕሬዚደንት አቶ
አርሲኖ አቡሬ የክልሉ ብሔረሰቦች ምክር ቤት አፈ ጉባኤ አቶ አቡቶ አኒቶ እና እንግዲህ አቶ አቡቶ አኒቶ ፐርሰናሊ ነው ማቃቸው ደቡብ ክልል ያሉ ባህል ላይ ምክትል ዘርፍ ኃላፊ ሆነው ሲያገለግሉና ያ አጋቸዋለሁ። ዘን የብልጽግና ፓርቲ አደረጃጀት የብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽህፈት ቤት ኃላፊ አቶ ሞገስ ባልቻ፣ የጤና ሚኒስቴር ደኤታ ዶክተር ደረጀ ዱጉማና ሌሎችም። እንግዲህ በጣም ከባድ ነው ማለት ነው። የክልሉም የፌደራልም ባለስልጣን አልቀረም በዚህ ባህላዊ መድኃኒት ለቀማ ላይ ተገኝተዋል። ለነገሩ የተሰጠውን ክብደት ነው የሚያሳየው። እንግዲህ ለምንድን ነው በዚህ ዓመት እንደዚህ በልዩ ሁኔታ ክልሉ ፕሬዚዳንት የፌደራል ባለስልጣናት በዛ ላይ ተገኝተው የተሳተፉት የሚለው ራሱን የቻለ እይታ የሚያስፈልገው ሆኖ ግን በአጠቃላይ እንደዚህ አይነት ባህላዊ እምቅ ሀብቶች ላይ ትኩረት መሰጠቱ በጣም ይበል የሚያሰኝ ነው። በእውነቱ ትልቅ ክብር የሚገባው ሊጠበቅ የሚገባ እውቀት ነው፣ ሊጠበቅ የሚገባ ሀብት ነው። ይሄ እውቀት ሊዳብር የሚገባና እንዲቀጥል መስራት ያስፈልጋል። ነገር ግን ህብረተሰቡ እንግዲህ ይሄንን እውቀት ያቆየው ባህሉን የጠበቀበት የራሱ ስርዓት አለ፣ ስርዓት ይኖራል ማለት ነው። ይሄንን የጠበቁ የራሱ ባህላዊ ወግ እና ስርዓት አለው ማለት ነው። ይሄን የጠበቀበት እና አለበለዚያ አይቆየም ነበር። ይሄ ወግና ስርዓት ባይኖር ኖሮ ይሄን የጠበቀበት ስርዓት ባይኖር ይሄ ሊቀጥል የማይችል ባህል ነው፣ እውቀት ነው። እና አሁን ለነኚህ ባህል ለባህል ጠባቂዎቹ ካስቶዲያንስ ዋነኛው የባህል ጠባቂዎች ወይም ባለቤቶች እና ጠባቂዎች እነኚህን በመደገፍ ነው ማቆየት የሚቻለው። አሁንም ምናልባት እንግዲህ እንደተለመደው አንዳንድ አፈጮሌ ከስር ቅልጥፍና ብለው የሚጠሩት እንግዲህ ቀልጣፎች ዘመን የፈጠራቸው ቀልጣፋ ነን የሚሉ አካላት በዚህ አሁን ፖለቲከኞች ስለገቡበት በዚህ አጋጣሚ ተቀላጥፈው ወደ ራሳቸው ቢዝነስ ለመቀየር በማሰብ ባህላዊነቱን አጥፍተው ከዛ በኋላ ይሄ ነገር እንዲጠፋም ሊያደርግ ይችላል፣ በሂደት እንዲጠፋም ሊሆን ይችላል። ስለዚህ ከዚህ ከነኚህ ከአፈጮሌዎች እና ከቀልጣፋ ነን ባዮች ማለት ነው ከቢዝነስ ተቀላጣፊዎች መጠበቅ ያሻል። ባህላዊነቱን ጠብቆ እንዲዘምን ባህላዊነቱን እየጠበቀ እንዲዘምን ለባህል ባለቤቶቹ እስካሁን ጠብቀው ላቆዩት ሰዎች ድጋፍ በማድረግ ብቻ ሊጠበቅ ይገባል የምል እንትን ያለው ኦቨሮል ጥሩ ነገር ነው። ሌላው አሳዛኝ ዜና እንግዲህ ከወደ ሱዳን አካባቢ የደረሰ ነው። ወደ ሱዳን አካባቢ ያለው የሱዳኑ አማጺ ቡድን አርኤስኤፍ የሚባለው ራፒድ ሰፖርት ፎርስስ የሚባሉት በአገሪቱ ሰሞኑን በጣም እየደረሰባቸው ካለው ወታደራዊ ሽንፈት የተነሳ በርካታ ወንጀሎችን እየፈጸሙ ይገኛሉ። በህዝብ ላይ ጭፍጨፋዎችን እየፈጸሙ ይገኛሉ፣ በዘፈቀደ ማለት ነው። እና ጉዳት እያደረሱ ናቸው። ወታደራዊ ሽንፈት እየገጠማቸው ነው በስፋት። እና ቦታዎችን እየለቀቁ ከይዞታቸው እየለቀቁ በሄዱ ቁጥር ህዝብ ላይ በጣም ከፍተኛ በደል እያደረሱ ናቸው ያሉት። እና አሁን እንግዲህ እስከ ሰሞኑ በምስራቃዊና ሰሜናዊ ገዚራ የምትባል ክፍለ ሀገር ላይ በክፍለ ሀገሩ ሰሜናዊና ምስራቅ አካባቢ ህዝቦችን ጨፍጭፈዋል፣ ጭፍጨፋ ፈጽመዋል። የአርኤስኤፍ ሚሊሻዎች ወይም ታጣቂዎች ፈጽሟል። ጭፍጨፋ የተፈጸመ እንግዲህ ባለፈው አርብ ነው፣ እንግዲህ ከትናንት ወዲያ መሆኑ ነው ጭፍጨፋ የተፈጸመው። አንድ አልካሜልን የምትባል ከተማ ውስጥ በመግባት ነው እንግዲህ በዘፈቀደ ህንፃዎች ጭምር ላይ በመውጣት ከህንፃዎች ላይ አናት ላይ ሆነው ወደታች ህዝብ ላይ እየተኮሱ በሩምታ እና በዘፈቀደ በመተኮስ 50 ሰዎችን በአንድ ላይ ገለው መቶዎች የቆሰሉበትን ሁኔታ ፈጥረዋል። ከዚያም እንግዲህ በግዛቱ ሰሜን አካባቢ ታምቡል የምትባል ከተማ እንደዚሁ ገብተው በዘፈቀደ እየተኮሱ ብዙዎችን አቁስለው በሺ የሚቆጠሩ ዜጎችን አፈናቅለዋል። እንግዲህ በእንትን ነው የተናደዱት ነው የሚባለው። ይህን ጭፍጨፋ እንዲፈጽሙ ያደረጋቸው የእነሱ አዛዥ የነበረው አቡ አቅላህ ከይክል የሚባለው አዛዣቸው ወደ አገሪቱ ወደ አልቡርሃን እነሱን ከድተው ወደ አልቡርሃን በመቀላቀሉ ተበሳጭተው ነው የሚባለው ክህደት ተፈጽሞብናል በሚል ነው እንግዲህ ህዝብ ላይ ጅምላ እርምጃ እየወሰዱ ያሉት። እና እንግዲህ ለዛሬ ያስኳቸው መረጃዎች እነዚህ ናቸው። ወደ እለቱ ወሳኝ ዋናው የሀገራዊ ዋና ዋና አጀንዳዎቻችን እናልፋለን። እንግዲህ
በቅድሚያ እስኪ ወንድማገኝ እናልፋለን። ግን አንዳንድ ተመልካች እንትን ይጠይቁ ነበረ ወንድማገኝ ሰሞኑን የጠፋ የምን ጥያቄ ስቀርብ ስለነበረ እስኪ አንተ አድማጭ ተመልካቾቻችንን ሰላም በልና ከዚያ በኋላ እንትኑን ማስጀመር እንችላለን። በአጭሩ ሰላም በላቸው። እሺ፣ አመሰግናለሁ ያዕቆብ። እንደምን ዋልክ? እንደምን አረፈክ? ሰላም አድማጭ ተመልካቾቻችን፣ የከበረ ሰላምታችን በያላችሁበት ይድረሳችሁ እያልኩኝ ሰሞኑን እንግዲህ በአንዳንድ የተለያዩ የቴክኒክና የተለያዩ የግል ጉዳዮች ምክንያት ከያዕቆብ ጋር በተለመደው የኦርቢት የዴሊ ዝግጅት ላይ አልተገኘሁም ለተወሰኑ ቀናት። ለዛ እጅግ አድርጌ ይቅርታ ጠይቃለሁ። ዛሬ ጀምሮ እንግዲህ በቀጣይ ወደ መደበኛ ስራዬ እንደምቀጥል ተስፋ አድርጋለሁ። እንግዲህ ይቅርታ ጠይቄያለሁ። እንግዲህ ስለጠየቃችሁኝ እጅግ አድርጌ አመሰግናለሁ። አብሮነታችሁ አይለኝን በጣም አድርጌ እጅግ አድርጌ አመሰግናለሁ ያዕቆብ። ኦኬ፣ ታንክ ዩ ወንድማገኝ። እስኪ በእንትና እንጀምር። የዛሬውን ዝግጅታችን የእሳት ጋዜጠኞች ጸጥታቸውን ቀጥለዋል። የሚገርምህ የእሳት ጋዜጠኞች ያው እሳት የልጅ ልጅ እንዳፈራ አንተም ሰምታል ብዬ አስባለሁ። ያው ሁላችንም የምንለው ነው፣ ተበታት ነው ተበታት ነው አገሪቷን ሞልቶ። አንዳንዶቹ አሁን የመከላከያ ክብር እንግዳ ምንድን ነው ክብር አባላት ሆነው አበባ ምናምን እየተሸለሙ በቃ መከላከያን የመጨረሻ የዚህች መልአክ አድርጎ የመሳል ተልእኮ ይዘው የመልአክ ስብስብ አድርጎ የማስመሰል ተልእኮ ይዘው እየተንቀሳቀሱ ናቸው። በዛ ሌላው ደግሞ ወደ ሌላ ጫፍ ሄዶ ታጋይ ሆኖ የፋኖ ታጋይ ሆኖ ግማሹ መሀል ላይ ባለቤት አልባ የጎዳና ላይ እንትን ሆኖ የተጣለ ሆኖ ወዲያ ወዲያ ሲንከላወስ ታያለህ። እና የእሳት ልጆች በቃ እንደዛ ሆኖ አሁንም መጸጸታቸውን ቀጥለዋል። ወንድማገኝ እንግዲህ ይቅርታ ይጠይቃሉ፣ ይጸጸታሉ፣ ይቅርታ ይጠይቃሉ፣ ከእንደገና ተመሳሳይ ስህተት ይሰራሉ። እና ዛሬ አሁን የሚገርምህ እንደ ትልቅ መረጃ ነው ደረጀ ሀብተወልድ ጋዜጠኛ ደረጀ ሀብተወልድ መረጃ በእርግጥ ያወጣው መረጃም ላይናቅ ይችላል፣ ግን እኔ ከመረጃው ባሻገር የእነሱን እንትን ነው የማየው። እነኚህ ሰዎች ምንድን ናቸው ነው በቃ እኔ መረጃውን አይደለም፣ አሁን ከእነሱ የሚመጣው መረጃ ሳይሆን ምንድን ናቸው ነው እነኚህ ሰዎች ምለውን ወደ መመዘን ነው የሚሄደው እንጂ እኔ መረጃውን ማንም ሊሰጥ ይችላል፣ ደረጀም ይሰጣል፣ ሌላም አካል ይሰጣል፣ ችግር የለውም፣ እሱ የመረጃ ጉዳይ አይደለም። እና እስኪ እንስማና ወንድማገኝ፣ ከዛ በኋላ አንተም ሀሳብ አስተያየት ልሰጥበት ትችላለህ። እስኪ መረጃውን በድምፅ ስለሆነ አሁን ነው ሰበር ብሎ ነው ያመጣው። እንግዲህ እኛም እንስበረው እንግዲህ እሱም ሰበር ስላለ። እሺ፣ ጠቅላይ ሚኒስትሩ የእናንተ ሆኖ የጦር በቅድሚያም እንደ መግቢያ አንድ የአብይ አህመድ ንግግር ሊክ አድርጎ ወጥቷል። ተመልካቾቻችን፣ አድማጮቻችን፣ አብይ በሆዴድ የብልጽግና አመራሮች ስብሰባ ላይ ባደረገው ንግግር ኦሮሞውን በአፍ እየደለሉ መሄድ ሩቅ አይወስደንም፣ በስራና ሆኖ በመገኘት ነው። በግንባታ፣ በመከላከያ፣ በአየር ኃይል በየቦታው እየገባ ራሱን ማደራጀት ካልቻለ 20ና 30 ሰው በቲቪ ስለታየ የኦሮሞን ፍላጎትና ጥቅም ከዳር ማድረስ አይቻልም። ጠቅላይ ሚኒስትሩ የእናንተ ሆኖ፣ የጦር ኃይሎች አዛዥ የእናንተ ሆኖ፣ የኦሮሞ ሕዝብ የሰጠን አደራ ለመወጣት በሀቅ ሌሊትና ቀን በምችለው ሁሉ እየሰራ እንገኛለን ነው ያለው አብይ። አብይ በዚህ ንግግሩ እንደሰማችሁት ከጠቅላይ ሚኒስትሩ ጀምሮ ኢታማጆር ሹሙ፣ አየር ኃይል ሁሉ የእናንተ ሆኖና በየመስሪያ ቤቱ እየተደራጃችሁ ጥቅማችሁን አስከብሮ የሚል መልእክት ነው ያስተላለፈው። ለኦሮሞ የብልጽግና መሪዎች ገለጻ ሲያደርግ ድምፁን በነገው ዕለት ይፋ እናደርገዋለን። ተመልካቾቻችን፣ አድማጮቻችን፣ እንግዲህ በኢትዮጵያዊነት ከአባ ዙፋን ላይ የወጣው ብሔርተኛው አብይ ነው ይህን ያለ። የበግ ለምድ ለብሶ ያሳሳተን ሐሳዌው መሲ ነው ይህን ያለው። ተመልካቾቻችን፣ ትናንት ባቀረብኩላችሁ አንድ ዜና የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ዋና ስራ አስፈጻሚ ኢንጂነር ሽፈራው ቱሊላ የመስሪያ ቤቱን የብሔርና የሃይማኖት ተዋጽኦ አስከብራለሁ ማለት ፎርም ማደላቸው ለሰራተኞች ነግሬያቸው ብሔራቸውን እንዲሞሉ። የመብራት ኃይል ሰራተኞች ሙያዊ ስራ ነው፣ በሲቪል ሰርቪስ የሚመደቡ ናቸው
እንደ ችሎታቸው እንደ ዕውቀታቸው ነገር ግን ምናሉ ስራ አስፈጻሚው በብሔር ነው እናደርገው አሉ። ለምን ያጠቁት ብሔር አለ መባረር አለባቸው የተባሉ ብሔሮች አሉና ሙያዊ መስሪያ ቤቶቹን ሳይቀር ይሄን የሚያደርጉት ከራሳቸው አይደለም ከማን የሚወርድላቸው ትዛዝ ነው ከአብይ አህመድ የሚወርድላቸው ትዛዝ ነው እንደምትሰሙት ነው በየመስሪያ ቤቱ ሁሉ የገባቸው ጥቅማቸውን አስከብሩ ግዜ እናንተ ነው ጠቅላይ ሚኒስትሩ እናንተ ነው ኢታማጆር ሹሙ እናንተ ነው አየር ኃይሉ እናንተ ነው ያሉ የተናገሩ ነው አብይ ይሄን በማለቱ የኦሮሞ ህዝብ ጥቅም አስከብሯል ማለት አይደለም ይሄን ስናገር ኦሮሞ ህዝብ አብሮ ያለቀሰ ነው የሚገኘው በአሁኑ ሰዓት ላይ ግን የነ አብይ አስተሳሰብ ምን ያህል አደገኛ እንደሆነ በኢትዮጵያዊነት ስም የመጡት ምን አይነት ዘረኞች እንደሆኑ አንድ እንድንመለከተው ነው ይሄን ነገር ያቀረብኩት ሁለት የመጨረሻው ሰዓት ሲደርስ አሁንም በብሔራቸው ውስጥ ተደብቀው ሊያጋድሩ እንደሚፈልጉ ፍንጭ ተጠጨ መደበቂያ የቀራችሁት እናንተ ናችሁን ጭምር ይያለ ነው እና እንዲህ አይነት ሐሳዊ መስዮችን ነው ዙፋን ላይ ያወጣ ነው ወድባገኝ ሰምታል አይደለ ጸጸቱን እንዲህ አይነት ሰዎችን ነው ዙፋን ላይ ያወጣ ነው አለ ዙፋን ላይ እንዳወጣ ደረጃ አፍተወልድ ዛሬ እንደዚህ መመስከሩ በጣም ደስ የሚል ነው በእውነቱ እነኚህ ጋዜጠኞች ምን ያህል የኢትዮጵያን ህዝብ እንዳሳሳቱ ደረጃ አፍተወልድ እነኛ የኢሳት ጋዜጠኞች ማለት ነው በዝልክ ጸጸቱ ማለት በእውነቱ እኔ አባንድ በኩል ያረካኛል ሀገሬ ብትጎዳም እኛም ብንጎዳ ታቃለ በነሱ እንትም ማለት ነው እነሱ በሰሩት ስህተት እነኚህ ጋዜጠኞች በተለይ ኢሳት የሚባሉ አሁን ደረጃ እንዲህ አይነት እንደዚህ አይነት ዘረኞችን ነው ወደ ዙፋን ያወጣ ነው በኢትዮጵያዊነት ካባ አሳስተውናል መሃል ላይ ሰምታል አይደል አሳስተውን የስልጣን ላይ ያወጣ ናቸው አለ ትክክል ነው እነሱ ናቸው ትልቅ ባህርሻ ናቸው ለዚህ ስርዓት እንደዚህ ገንግኖ መውጣት ለዚህ ስርዓት መበላሸት ብቻ አይደለም እንደዚህ ህዝቦች አናት ላይ እንዲወጣ ትልቁን ድርሻ ተጫወቱት እነኚህ ናቸው የፕሮፓጋንዳ ሰራ ሳይቀጥሩ ሳይከፈላቸው በርግጥ ጥቅም ሰጣቸው ሊሆን ይችላል ብራኑ ጅላ ተናግሯል አንዳንዶች ጥቅም ሲያጡ ነው የሄዱብን እንጂ ጥቅም ጠይቀውን ነበር ብሏል የኢሳት ጋዜጠኞች ስለዚህ አሁን በየፊል ነው ይጸጸታሉ የሚገርመኝ ማለት ነው አሁን ደረጃ ሀብተወልድ እንዲህ ሲናገር ተመሳሳይ ስህተት መስራታቸው ነው ወንድም አገኝ አሁንም ተጸጸተ አይደል ዛሬ ይህን ተናገረ ለምሳሌ በቃ እንዲህ አይነት ሰዎችን ነው ስልጣን ዙፋን ላይ ያወጣ ነው አታለውን ሸውደውን አሳስተውን የምሉቃላትን ይጠቅማል ግን አሁንስ ደረጃ ምንድነው ያሻሻለው ነው ራሱ ደረጃ ምን አሻሻለ ከባህሪ አንፃር ከውቀት አንፃር ምን አሻሻለ ደረጃ ሌሎች የኢሳት ጋዜጠኞች ምን አሻሻሉ የጥላቻ ታርጌታቸውን ከመቀየር ውጪ ማለት ነው የጥላቻ ታርጌት ለውጥ ከተባለው በፊት የነበረው የጥላቻ ታርጌት ማን ነው ትግራይ ነው የነበረው አይደል የጥላቻቸው ታርጌት ኢላማ የነበረው ትግራይ ነው ኦነግ ነው ኦሮሞ ነው አይደል አሁን የጥላቻ ታርጌቱ ትንሽ ተቀየረ ትንሽ ወይም ሌላ ተጨመረበት ማለት እንችላለን ወዳጅ የነበረው ለጥላቻ ታርጌት አስገቡት እንጂ ሌላ ነገር ለውጥ ምን አለ ምን ለወጠ ነው አሁን ደረጃ ብትል ወድማ ግን በጣም ገርመኝ እነኚህ ጋዜጠኛ ተብሎ በቀጠሉ ቁጥር የመረጃ ምንጭ የእንትን ምንጭ ተብሎ በቀጠሉ ቁጥር የዚህ ቻገር ችግር የሚቀጥል ስለሚመስለኝ ነው እነኚህ ሰዎች ተጸጸተሽ ዛሬ ተሳስቻለሁ አሳስተውን አላል እንዴ አሳስተውን እንም ተሳስቻለሁ ቆና አይደል እንዴ እነሱ ብቻ አይደለም ያሳሰቱ የራሱን ፍላጎት ያሳሰተው እንጂ የደረጃ ሀብተውን የራሳቸው ፍላጎት የጋዜጠኞቹ የኢሳት ጋዜጠኞች ፍላጎት የራሳቸው ፍላጎት ጭምር ነው ያሳሳታቸው እንጂ ብልጽግና ብቻ አይደለም ያሳሳታቸው የራሳቸው አሳምሽን የራሳቸው መነሻ የራሳቸው ስህተት የራሳቸው ፍላጎት ጭምር ነው እነሱ ያሳሳተው እንደማገኝ እንጂ የብልጽግና ጥበብ አይደለም ያሳሳታቸው የብልጽግና ሽወራ ብቻ አይደለም አራታቸው ቁማር በልተናል ብሎ ቁማር በልተናል ይሄ አብይ አህመድ ምንም ያኔ እዚ ግባ አይደለም እዚ ግባን ባል አይደለም ወኝ ነው ምንም አያቅም ስለዚህ እሱን ተጠቅመን ጥላቶቻችንን እንቀጣና ከዛ በኋላ እሱን ጥለን ደሞ እኛ እንትን እንወስዳለን ይሄ ቆኖ ስልት የነበረው ካልኩሌሽኑ ይሄ ቆኖ ሌላ አይደለም እኮ ለሰው ነው ሮኬት ሳይንስ አስመስለው ሌላ ሰው የማይነቃ እየመሰላቸው ማለት ነው የእነሱ ሴራውን ፕሎት ሌላ ሰው አናላይዝ ማድረግ የማይችል እየመሰላቸው እንደዛ ነው የሚያስቡት
አብይን ተጠቅመን መሸጋገሪያ እናረጋለን ጣላቶቻችን ይመታልናል እነ ጃዋርን ማለት ነው በሰዓቱ የነበረው ስለዚህ ይሄ ቆን ዶሮሞ ብሔርተኞችን ይመታልናል ከዛ የትግራይን ብሔርተኞችን ይመታልናል እኛ ማከሉን ቆጥራለን አብይን እናስወግደዋለን ዮሐንስ ባያለው ተናገረውን ታስተውሳለህ አሜሪካ ነው ከፊት ያለው አራፋ ነው ለውጡን የምንመራው እኛ ነን ያለው ለነኛ አይነት ኃይሎች ቆሎ የተናገረው ባይዘይ ማለት ነው ለነኛ አይነት ኃይሎች ለነደረጀ አሳሳተው ነው ያሉት እንግዲህ ካሳሳታቸው አንደኛ ዮሐንስ ባያለው ነው ያሳሳታቸው ሌላ አይደለም ያሳሳታቸው ማለት ነው እና ዛሬ ላይ ተመልሰው ደረጀ ሀብተወልድ እንግዲህ እንዲስጸጸት እና አሳስተውን ብሎ መናገር እና እንዲህ አይነት ሰዎችን ነው ዙፋን ላይ ያወጣ ነው በኢትዮጵያ ዘረኞች ናቸው ብሎ እንትን ለማለት መብቃቱ በጣም ትልቅ ነገር ነው ይሄን ማለት ለኔም በጣም ትልቅ ነገር ነው መጸጸቱ ግን ነገም ይቀጥላል ምክንያቱም አሁንም ያለበት የስደት መንገድ ላይ ነው እንደሆነ ነው ማለት ለምሳሌ እንደዛ ምለው እንደማገኝ ሰሞኑን አንድ ምናልባት አንተ ሚዲያ አይተህ ከሆነ አላቅም እንጂ አንድ የሆነ ፕሮፌሰር አለ አሜሪካን ሀገር ያስተማረ የሚባል ፕሮፌሰር ሀብታሙ ተገኘ የሚሉት አንድ እንግዲህ ሰገጠ ፕሮፌሰር ማለት ነው እርጥብ ምንም በቃ ያልበሰለ ከሰፈሩ ውጪ ሀገር የማያውቅ እንደው አሜሪካ ሄደ የሚባል ማለት ነው ፕሮፌሰር ነው እርጥብ ነው ምንም ሙሉ እርጥብ ነው በቃ እና ያ ፕሮፌሰር የሚገርምህ ምጡቅ አያላቸው እነኛ ባለ ብሩህ አምሮ ኢትዮጵያን ፖለቲከኞችን እነ ፕሮፌሰር ሂስቀልን የመሳሰሉ የዚች የኢትዮጵያ የህብረ ብሔራዊ ተምሳሌት ሆኖ ማለት ነው ያለ ብሔር ልዩነት ገደብ ብሔር ልዩነት ሳይገድባቸው ሁሉንም ኢትዮጵያዊ በእኩል አይን እየተመለከቱ ሁሉም ጋር እንትን የሚሉትን እነኚህን ሰዎች እኮ ታጋለ ሲተችና ሲወርፍ ነው የነበረው ይሄ ሰው ማለት ነው የፕሮፌሰር ነኝም ነው እርጥብ የሀብታሙ ተገኘ የተባለው አሜሪካንም ያስተምረው አለ እንዴ አሁን ተከሷል አሉ እዛ ገርበ ማለት ነው ተከሷል እነ ልደቱ አያለውን የመሳሰለው ባለመጡ ቋይምሮችን ይሄ ሰውዬ ሞት ሲፈርድባቸው አይተናልኛ በሚዲያ የሚገርመኝ አሁን እኔ ፎቶውን ላመጣ ነበር የዚህ የእርጥቡን ፕሮፌሰር ግን አላመጣም ለሚዲያችን ስለማይመጥን ትቼዋለሁ በቃ አይመጥንም እሱን ፖፑላራይዝ ማድረግ ስለሚሆን እሱን አጀንዳ ማስፋፋ ስለሚሆን አላሳይም ብዬ ነው ወሰንኩኝ እንጂ ማሳየት ይቻል ነበር ፎቶውን እዚህ ሰውዬ ማለት አይመጥንም ለሚዲያችን ስለማይመጥን ይሄ በጣም ጥሬና እርጥብ ስለሆነ ፕሮፌሰርነት የሚለውንም ማድረግ ያረከሰ ክብሩ መጠበቅ ያልቻለ ተሰጠውን መሸከም የማይችል ማይመጥን ማለት ነው ማለት ከረኛ አለ ረኛውን አንተ ረኛ ወስደህ በልብስ ነው ከእንት ለለየ የምችለው ማለት ነው ከራባ ስለለበሰ ሱፍ ስለለበሰ ሊሆን ይችላል ከዛ ከገጠር ከሱ ሰፈር ረኛ ከዛ ውጪ ማሳሰብ ምንም ከረኞቹ አልተቻለም ያ ሰው ደረጃ ተወልዶ ሆነ ይሄን አላወገዘም የሚገርም ማለት ነው ለምን ከደረጃ ጋር መጣሁ መሰለ እንደዚህ አይነቶቹን ይያጀገኑ ናቸው እነሱ ነገ ደሞ ተጸጸትኩኝ ምን ይችላል ደረጃውን ተመልሶ ማለት ነው አሁን ይሄን ይያጀገነ ነው አላወገዘውም እኮ አቃለ ማውገዝ አለባቸው እንጠብቃለን እኮ እንዲህ አይነት ለሀገር የማይጠቅም ስራ የሚሰሩ ሰዎች መርህና ዑነት ላይ ቆመ ማለት ነው ሁሉ ጊዜ መለኪያ መስፈርት መርህ ዑነት ህግ ሆነ አትሳሳት ወንድምህም ቢሆን ትቻለ ማለት ነው ወገኔ ስለሆነ አይደለም የሰፈሬ ልጅ ስለሆነ አይደለም ተው የጋራ ሀብታችን ምንድነው የጋራ ዋና ነገራችን አንድ ላይ ያያያዘን ህግና ዑነት መርህ ነው ይሄን ህግ ዑነትና መርህ በተጣሰ ጊዜ የጋራ ነገራችን ተጥሷል በጋራ ነው መከላከል ያለብን ግን የኔ አካባቢ ልጅ ስለጣሰው ችግር የለም የኔ ብሔር ወይ ለኔ ፖለቲካ አላማ የቆመ ስለሆነ ችግር የለም ብለ ባላየት አልፋል አይ ሌላው ሲናገር ግን ትወርድበታል እንዲህ አይነት ሚዛን የጎደላቸው ፍርደ ገምድል ስለሆነ ነው አሁን ነገም ይጸጸታል ተደረጀኩ አሁን ይመጣና አሁን የፋኖ ትግል ዋና ደጋፊ ነው አይደል ዋና ፕሮፓጋንዳ ነው እንደውም የሚሰራው ማለት ነው የፋኖ ትግል ራሱ ችግር ውስጥ የሚገባው በእነኚህ ሰዎች ምክንያት ነው ለእውነት ለመርህና ለህግ የማይቆሙ ስለሆነ ዛሬም ትናንትም ነገም
تملسوا تلقون في فارنو تقول لهم قبلتوا لمسالة هون بس قلنا كتملسوا اللي زاد الشلال يكون عليه هذا الشلال اللي يشيله أي إن إنه بتأم غرمونيا لنا إني ما رجعتش وبرجع تكتلا مقرمة أنت ما تعرفنو كماشو يكبر من إنه يمكلاك يا يكبر أبوالهنو مكلاك حزب الله يفتسمون بدل ما تبقى سجبا حزب الله يفتسمون بدل إن سوما كلاكن إن دملاك أرجوه مثال تلقوه زدوا هون إن نجي يادر رجونا شباندو وجن إيه ده مو بفانو بكل تسلفه فانون كمان رميلك عندنا سيدو شالوار تقول كوي على تج على إنتن constructive criticism مالت هيساوي دغاف ساتارك بجملة إيه ترونو يام ترونو إيه ترونو هولونم بعيسان عيس مالن عندنا يزوي مهد كفت بيشي مثلا شوال كوي إنتن تكالة دغاف مالت كفت بيشي مثلا شوال so إيه نجي يادر رجو أتلاقوا له لفانو تقريبا إنكفادي يهونو لما له فلجين ينني عينه دي نابتامون عينه سووج إيه سجت أيهونو عينه سووج نزاعا جغنا إياه درجو يفانو ثاغا درجو إياه كرهو يفانو تقول تلاتين دي بزابتي إياه درجو ناچو مقرن تلاتي إياه جزوله سورونا متاعهونا نعمة مغري مثلا تاشونو كتلا بركة دي أبي أحمد إيه نعمة ألتنا كرهم ماله تالشلم وندم أغني إيه نعمة أبي أحمد إندم ماله تاوه كات بترجع عامين أبدا نعمة ya hunna ya disadellem ko breaking news ma adellem lenya lenya malen no bagille ihe sabber zena adellem mekniyatum ihen neger ihen ayen neger si yareg ihe mejemriaw gize adellem baddawabaym tanagrual oromo zihon no giregtal lelochu tinche nacho bemmel tanagrual alen de video alen ko tanagrual ihe bich adellem kullunum iyeshewede bedibik iyetarra oromo lebicha iyesebesebe malen no elitum ya economy elitun malen ya politika elitun ba ifara la itara aitara ya politika elitun aitara ya economy elitun yeterra betqama tqam lemedeller malen tetqamu gizew yenante no indemmel menim ya tretre lewum ehe ye sewiyo sirritna akkahari asad asad ehe silhone abiy ay nagerem adellem bedem sinnager neba 6tu namet bezi silenora malen na breaking news ma adellem of course جن لأن سو breaking news ليه نشرها لأن يا كم جم مرام أبيجي من قومه إن دزي أينت سنجر سسلان سرنا بره نوند ما جن لأن يا breaking news أدلنا إيش سنيت قومنا هو كهنسلم من ناقن هيز بنيانه بحالا من نامه تعلن كو أراك كبرة تلاقيرونه كقرالا سر هيز بنيان نامه تعلن هيز بنيانه سوي بتأمس بس هيز بنيان هيز بنيانه من لاقك أيشيلم كزاوجي مصادر أيشيلم أبي أحمد مالن أيشيلم ያኖ ስለዚህ አሁን ዛሬ ላይ ደረጃ ደንግጦ እንዲህ አይነት ሰው ነው ወደ ስልጣን ያወጣነው አሳስተውን ማለቱ 6 አመት ከፈጀበት ማለት ነው ይሄን ለመንቃት እንዲህ አይነት ሰው ወደ ስልጣን ማምጣት 6 አመት 7 አመት ከፈጀበት እንደገና ሌላ ሲተሰራ ስንት አመት ሊፈጅበት ነው ለመረዳት ስለዚህ እንዲህ አይነት ሰዎች ናቸው ታቃለህ ለከዛ ጋር ነው ማመሳሰል ነው የችግራችን ምንጭ አብይ አህመድ ብቻ አይደለም ይሄ እንዲህ አይነት ነገሮችን መረዳት የማይችሉ መሪ ይወደላቸው ለፍትህ የማይቆም እነዚህና ህግን መሰረት የማያረጉ ሰዎች መኖራቸው ነው ችግራችንን የተራዘመና እጅግ የተወሳሰበ አድርጎ የቆየው ማለት ነው አሁን አብይ እንደዚህ ተናገረ ነገ መረጃውን እንግዲህ ደረጃ ጋልጣል ድምጽ የእንትን ድምጽ አለኝ ብሏል የተቀዳ ድምጽ አለ ሾልኮ ወጣ ድምጽ ነው ማለት ለ ወደድ ባለ ስልጣናት አብይ ተናገረ ያለው ነገር ነው ያ እስኪ ነገ ይውጣና እኛ ድምጽ ቢወጣም ባይወጣም አብይ እንደምል ምንም ትረጥረ የለንም ይሄ ድምጽ ወጣ አልወጣ አብይ ይሄንን እንደምል ምንም አልጠራጠረም እኔ ይሄን እንደምናገር ስለዚህ መረጃው እንት ማለት አይደለም ለእነ ብሬኪንግ ኒውስ አይደለም የታወቀና የቆየ መረጃ ነው የሆነው ሆኖ ግን የነ ደረጀ ሀብተ ወልድ ኢሳት ጋዜጠኞች የልጅ ልጆች ጭምር ማለት ነው በየአሁን አንዳንዱ ጎዳና ላይ የተጣለና በየጎዳናው አንድ ግራ አንድ ቀኝ አንድ ግራ አንድ ቀኝ ይረገጠ ለፍትህና ለእውነትና ለህግ መቆም አቀቶት እንደሚሆኑት ይሄ መኖራቸው ነው የሚገርመውና እስኪ ወንድማገኝ እኔ በጣም እንትም ብሎይ ነው ይሄንን ታቃለች እኛም ዝም ስንል እነሱ እንትን ያሩ ይመስላቸዋል እነሱ እነኚህ ሰዎች ሳትነካቸው እንትን ስትላል አይደል ራሳቸውን እኛን ለውጥ ያመጣን በሚል ነው እንትን ብሎ ነበርው የጀግና ቃል ነበር ተደረገላቸው በቦሌ አየር መንገድ ሲገቡ ለውጥ የተባለው ነገር ሲመጣ
ከዛ ለውጡ የለውጡ ባለቤቶች እኛንን ሮድ ማፕ እኛንን እየሰጠን እናደርጋቸው ጽጌት አስተውሳል ካርታ የለውጡን ካርታ እነነኝ የሰጠሁት አብይ የማንንም ካርታ አልተቀበለም አሞኝቶ ይሰማዋል እንጂ አንደርጋሽ ጽጌን ቁጭ አርጎ አፉን ከፍቶ የሰማይ ይመስልና አውቆ ይሸኛል እንጂ አብይ የማንንም በሰማይ በመድር የማንንም ምክርም ሆነ ሐሳብ አይቀበልም ይሄን እንቅጩን ሰው ማወቅ አለበት እኮ አይቀበልም እሱ ያዘጋጀው የቀመመው የራሱ ፕሮግራም አለ ይሄን ብቻ ነው የሚተገብረው አሁን ሚኒስትሮች ምናምን ካቢኔ ምናምን ተሰበሰበ ምን ነገር ተሰማል አይደል ካቢኔ ተሰበሰበ ሚኒስትሮች በዛ ጋር ወጡ እና አፈጉባኤ በዛ ወጣ ተወሱ ይሄ ለእንትን ነው ሽፋን ለመስጠት ነው የሆነ አሳታፊ አስተዳደር ያለ ለማስመሰል ሽፋን ለመስጠት እንጂ ኮርደል ለማትመጀ ተዋዩ እሺ ወደ ማቀኝ ሚኒስትሪሽ ምሳሌላ አንሳና ማለት የጫካ ፕሮጀክት ማን አጸደቀ ፓርላማ አጸደቀው ያቃ ያቃዋል የማህሳብ ነው አንደርጋቸው ይሄ መቼም አልሰጠውም በያስባለሁ ሮድ ማፕ ይኮርደል ለማትመጀ አልሰጠም በያስባለሁ ፓርላማ ማለት አልተዋየበትም አያቅም የኮርደል ማት የጫካ ፕሮጀክት ስንቱን ንቁጣ ስለዚህ አብይ የራሱ ጊዜ ፕሮግራም ያደረገው ድሮ የቀመመውና በአጀንዳው ውስጥ ደብቆ ያስቀመጠው እነኛም ፕሮግራሞች ነው የሚሰራ እንጂ ያንዳርጋቸውንም ሮድ ማፕ አልሰማውም ውሸት ነው አፉን ከፍቶ የሚያዳምጥ መስሎ ይሸኛዋል ሰምቻለሁ ብሎ ማለት ነው ያ ነው እነሱ አሁን ተሸውደው እኛን ለውጡን የምንመራው ብሎ እንግዲህ ቁማር ተበልተው ማለት ነው ዛሬ ላይ ተጸጸትን እንዲህ አይነት አካል ነገም እንዳትሳሳቱና እንደደረጃ ሀብተወልድ እንግዲህ ይሄንን ፕሮግራም ተሰማለብ ያስባለሁ ይከታተላለሁ እንደምካተለው በጣም እርግጠኛ ስለሆንኩ ዛሬ ላለ መሳሳታችሁ አሁን ላላችሁበት ቦታ ላይ ዛሬ በስተት መንገድ ላይ ላለ መሆናችሁ ምንድነው ዋስትናው ነው ይሄንን መርምሩ ሌላ ነገር ይቅር ይሄን ፈትሹ ትናንት ጦርነት የትግራይ ጦርነት ሲደረገኩ ዋና አጫፋሪዎች ዋና ወለጋ ላይ ጦርነት ሲከፈት ኦሮሚያ ላይ ሲከፈት ዋና ደጋፊዎች እነማናቸው? የኢሳት ጋዜጠኞች ናቸው። በግራም ሆኖ በቀኝ መሐልም ላይ ያሉ ጭምር ማለት ነው የተበታተሉ ራሳቸው ናቸው። ዛሬ ተመልሰው እንግዲህ እነኛን ጦርነት ሲደግፉ ተመልሰው ይጸጸትና አሳስተውን ጦርነት ደገፉ። ከዛ ደግሞ ምን መሰለህ ተመልሰው አይ ጦርነቱን መደገፋችን ትክክል ነው ይላልኩ እንደገና ተመልሰው ማለት ነው። ስለዚህ እነኚህ ሰዎች ነገር ነው በጣም የሚገርመውና ወንድማገኝ እኔ እንደ ሀገር ትምህርት መወሰድ ያለበት እንትን ስለሚመስለኝ ነው ዋጋ መከፈልም ተገቢ አይደለም እንትን ይለዩ መሄድም ስለሚያስፈልግ ነው ማለት ምን ነገር ያለበት ነገር ምን ነገር ስለላለበት ነው ካልተነገረ እነሱ ስለማያዩ ማየት አልቻሉም እድል ተሰጥቷቸዋል ራሳቸውን አይተው የማረም እንትናቸውን መጠቀም ምናልባት ያቅም ጉዳይ ሊሆን ይችላል ራስን ማየት እኮ አቅም ይጠይቃል ፍላጎት ብቻ ሳይሆን ማለት ነው ወይ ፍላጎት የሚያላቸውም ወይ አቅም የሚያላቸውም ራሳቸውን የሚያዩበትና ማስቻል አለብን አቅም መለነሱ መፍጠር አለብን ወይ ደግሞ ማንኳኳት አለብን ማለት ነው ለዛ ነው እነን ነገር እንትን ያልኩትና ወንድማገኝ አንተ ምናልባት ትንሽ ነገር ዘላ ሪፍሌክት ካደረክ በኋላ ወደ እንትና መሄድ እንችላለን ወደ ቢገርመው ያማራ ክልል ያረጋ ከበደ ንግግር አለ እሱ ብቻ ሳይሆን ቢገርም እናመጣለን በርካታ መረጃዎች ይሄ ያለ የአገሪቱ ውጥንቅ ተጠያቂዎች ለማን እንደሆኑ ማለት ነው አሁን ላለንበት ነው ይሄን በቀጣይ እናመጣለን ወንድማገኝ እስኪ አንተ ምን ተሰማህ በዚህ የደረጀ ሀብተወልድ ንግግር ላይ ማለት ነው እንዴት ሰጠኝ እንኳን ኦኬ በመሃል ስላልተሰማኝ ነበር ይቅርታ አንየም ይመስልኝ ያቆብ ይሰማል አይደል እንዴ? ዋናው ነገርና ቁም ነገር መሳሳት ወይም ደግሞ ስህተት መስራቱ አይደለም። ማት የሚሰራ ሰው ይሳሳታል። መሳሳት አንድ የሰው ልጅ ተፈጥሯዊ ባህሪ ነው። በተለይ ደግሞ የሚሰራ ሰው የመሳሳት እድሉ ይመጣሉ ይለያይ እንጂ የመሳሳት እድሉ ሰፊ ነው። ነገር ግን
ስተትን ለመቀነስ በስራ ላይ ሊፈጠሩ የሚችሉትን ስተቶች ወይም ደግሞ እንቅፋቶች ቀድመ ፕሪዲክት አድርገ እነዛ ስተቶች እንዳይፈጠሩ አስቀድመ መረዳትና ቢፈጠሩ ደግሞ በምን አይነት መልኩ መፍታትና ሃንድል የምታደርግበትን መንገድ ማዘጋጀትና የስተትን መጠን መቀነስ አንደኛው መፍቴና አማራጭ ትክክለኛውም ሂደት ነው። ግን እስከመቼ ነው የሚሳሳቱት? ስንት ጊዜ ነው የሚሳሳቱ? የሰው ልጅ እንደ ግለሰብም እንደ ተቋም ማለት አንድ ተቋም የፖለቲካ ፓርቲ ይሁን የሆነ አላማ አድርገው የተሰባሰቡ ቡድኖች የግለሰብ ስብስብ ስለሆነ በግለሰብ የሚሳሳቱ እንደ ጋራም ሊሳሳቱ ይችላሉ ወይም ደግሞ የተሳሳተ ሐሳብ ተገዥ ሊሆኑ ይችላሉ እና ይሄ ምንም አይደለም። ነገር ግን ትልቁ ችግር አንደኛው ስተትን ቶሎ ቀድማ አለማወቅና አለመረዳት ነው። ሲነግሩም ደግሞ ያን ነገር ስተት ነው ወይ ብለቆም ብላ ለማየት ነው። ሌላኛው ችግር ዋናውና እጅግ መሰረታዊ የከፈው ችግር እና አደጋው ደግሞ ከስተቱ በላይ ስተት የሚሆነው የመለስከው ያጠፋውን የተሳሳትከው ስተት ወይም ያጠፋውን ጥፋት መልሰ መሳሳትና መልሰ ማጥፋት ነው። እና ይሄ አይነት ባህሪ በተለይ ከ60ዎቹ ትውልድ እንግዲህ ዶንት ጌት ሚ ሮንግ ማለት ሁሉንም የ60ው ትውልድ ማለት አይደለም። በተለይ እንግዲህ የ60ው ትውልድ ለሀገሩ ካለው ቀናይ ሐሳብ በመነሳት ለሀገር ፍቅር ካለው በቀንነት ለሀገር ይጠቅማል ይበጃል ብለው የወቅቱም ያለም አቀፍ አጠቃላይ የውቀት የፖለቲካ ሁኔታ ማህበራዊ ሁኔታ የስልጣኔ የቴክኖሎጂ ሁኔታ ተጽዕኖ አድሮበት ንጉሱን ልከው የተለያየ ዓለም ላይ ያስተማሯቸው የምዕራባውያንን አጀንዳ ነው እንዳለ ይዘው መጥተው ከሀገራችን ተጨባጭ ሁኔታ ይሆናል አይሆንም ሳይጠና ሳይወያዩ በበቂ በደንብም ሳይረዱት ሳይገባቸው አምጥተው እዚህ እናሸንፋለን ማርክሲስት ሌኒኒስት ምናምን በሚል ተራማጅ ቆሞ ቀር በሚል በቃላት ጭምር መጋደል እርስ በርስ መጋደል በብሔር በምን መከፋፈል የጀመረው የ19 ትውልዶች በሽታ ነው። እና የነዛ ሰዎች ትውልድና ስተት አጠቃላይ ስተት የአሳሰብ በሽታ የኛንም ትውልድ በእኛ ትውልድ እኛ የመምራት እድሉም ሳይሰጡን አጠቃላይ ልመራ የምንችልበትንም አጠቃላይ ሀገራዊ ሁኔታ ወይም ደግሞ ማህበረሰብ ስርዓት ያዛባው ያ ትውልድ ነው። ነገር ግን በቅንነት ሲያስብ የነበረው እና ለሀገር ብሎ ሰራ የነበረው ዱር አዳሪው ወታደሩ በአራቱም የሀገሪቱ አቅጣጫ ሲዋደቅ በሶማሊያ በሰሜኑ ከህዋት ከሻቢያ ከጀባ ከተሃት ከኢሂድን ከውስጥ ደግሞ ኢሃፓ ምናም ከመሳሰሉት በርካታ ኃይሎች ጋር ሲፋለም የነበረው ሲናገር ነበር ሊሆን የሚችለውን የሀገሪቱን ሁኔታ ተምሩ። እሱ ሲወድቅ ከዚህ በፊት ንጉሱን አካልበው ጣለው። ይሄ ተማሪዋ ቤተ ሳይዘጋጅ ያለ በቂ እውቀት ትንሽ ፊደል ቆጥሮ መጥቶ የዓለምን እንትን እንዳለ እዚህ ጋር በቃ የምናብዮት እያለ እንደ ፋሽን ሶቪየት ህብረት ፈረንሳይ ተምሮ የመጣው ራሻ የተምሮ የመጣው የተለያየ ምዕራባዊ ሀገር ተምሮ የመጣው እነሱ ራሱ ባልገባቸው በተሰነጣጠቁበት አይዲዮሎጂ ሀገሪቷን የማይሆን አይዲዮሎጂ አስተሳሰብ ይዞ መጥተው በተናት። እና አሁንም ያ ትውልድ ነው የሀገሪቷ ችግርም የሀገሪቷ በሽታም የነዛ የ60ዎቹ ትውልድ በተለይ የፖለቲካ ሊቃና ምሁራንን የሚሉ እዛው ላይ የነበሩበት ላይ ቆሙ የቀሩ ሰዎች ናቸው። ዛሬ ይኸው ያፓ ያኑ በመከራ ነው አመራር እንኳን ይቀየረው እስከዛሬ ድረስ የጃጅ ሰዎች ነበሩ ሲመሩ የነበሩና ለዚህ ለተረኛው ትውልድ እንኳን አብቃት ያልቻሉ የሚያሳስቱ አጉል ጥላቻ በማይሆኑ እንቶፍንቶ ተረተረት ታሪኮችን እየፈጠሩ ህዝቡን ለዚህ መከራ ዛሬ ላለንበት ደረጃ ደረሱ እነዚህ ትውልዶች ናቸው። እና አብይ ሮድማፕ ሊቀበል አይደለም የራሱ ሮድማፕ ራሱ አያቆም የተምታታበት ሰው ነው። ስለምን ሮድማፕ ነው የሚሰጠው? እና በአንድ ወቅት
ስለሱ ከማንሳቴ ስለ ጂኒው ከማንሳቴ በፊት የቀድሞ አንጋፋው የህዋት ታጋይ አቡይ ስብሐት ነጋ ስለ ጂኒና አንተ እንግዲያስ ብዙ ጂኒ ያለብህ እንግዲያስማ አንተ ብዙ ጂኒ ያለብህ ይሄ እንግዲህ እሳቸው ያሉት ነው እኔ ያልኩት አይደለም እሳቸው አባባል ለግም ይሆነውና እንደዛ ነው ማለት የራሱ ሮድ ማፕ እንኳን የተምታታበት ዛሬ አስተበው ነገ የሚቀይር ተገለባባጭ የማይጨበጥ ሰው ነውና አብይ ሮድ ማፕ ለተጠቆርቶ አይደለም የራሱ ሮድ ማፕ ራሱ ዛሬ አሁን የሚናገረውን አሁን ከሚናገረው ጋር የሚጣረስበት የተምታታበት ሰው ሮድ ማፕ ለተጠው እንዴት ይሳት ያው እንግዲህ የሀገሪቱ የፖለቲካ ነጸብራቅ ይሳት ስንት ቦታ የሀገራችን ችግርም እንጂ ነው ማለት እኔ ጋዜጠኞች ሲሏቸው ሰዎች ይገርመኛል እነዚህ ሰዎች ጋዜጠኞች አይደሉም ተቺዎች ናቸው ፎልት ፋይንደር ናቸው ሚዛናዊነት የጎደላቸው ጥቅምን መሰረት አድርገው የሆነ ማህበረሰብን ክፍል ይዘው እዛው ተወሽቁ በሱ የሚነግዱ ለዘመናት ለአመታት የኖሩ አሁንም በዛው ውስጥ እንትን የሚሉ ናቸው ወይ አሁንም ስተታቸውን በትክክል ከተረዱና ከተገነዘቡ ጥሩ ነው አሁንም ለሌላ ጥፋትና ስተት ከሆነ ግን ይቅርታውና ዳርዳርታ ወይም ደግሞ ተመልሶ የልብ ነው የሰውን ህዝብ ልብ ለመገኘት ከሆነ ይሄ ነው እኮ ያለፈው ኢህአፓና እኮ ደርግኮ እስካሁን ይካሰሳል እኮ በጽሁፋቸው ፎር ዛት ማተር ኢህአፓ ከደርግ የተለየ ያላነሰ ጥፋት ምን ያላጠፋዋል እና ነው መዛሬ መጥቶ እንዲንቀሳቀስ የተደረገው እንደዛ ከተደረገም ደርግ መጥቶ የኢትዮጵያ ፖለቲካ ውስጥ እንዲንቀሳቀስ ሊፈቀድለት ይገባ ነበር ትግራይ ላይም ብታይ የ60ዎቹ ትውልዶች ናቸው ችግር አማራ ላይም ብታይ ይሄ ነው በተለይ እነዚህ ሶስቱ ብሔረሰቦች ጋር ማህበረሰብ ክፍሎች ጋር ያሉት የፖለቲካ ሊቃና ምሁራን ችግሮች ናቸው ኢትዮጵያ የፖለቲካ የዛሬ ኢትዮጵያ አጠቃላይ ችግር የአማራ የፖለቲካ ሊቃና ምሁር ኤሊቱ ማለት ነው የኦሮሞ የፖለቲካ ምሁርና ሊቃ የትግራይ የፖለቲካ ምሁርና ሊቃ የደቡብ ደግሞ በዝምታ ራስን አግላይነት ወይም ደግሞ ተመሳስሎ በመሄድ የዚህ ችግር አባባሽ ነው ትልቁ የጭቁኞች የመጨቆኛ መሳሪያ የተጨቋኙ አይምሮ ነው። ስርዓት እኮ ከየትም አልመጣም እንዲጨቁን የፈቀድከው አንተ ነህና ደረጃ ሀብትውልድ እኮ የተናገሩት ጠቅላይ ሚኒስትሩ እያለ እሱ እኮ የሳቸው አፈቀላጤ የሆነ እኮ ሲናገር ጀዝባ የሚለውን ንግግር ታውቃለህ እኔ ተባዩንም ሰው አውቀዋለሁ አሁን ሚኒስቴር ዴታ ነው እንደፈለጉት የሚያደርገ ኢንሳም አብሯቸው የነበረ እዛም እዚህ የሚያደርጉት ሰዎች አይ ከመድንገጥ የተነሳ ሰሞኑን ከተደረገባቸው ትሩዝሊ እንደሞ ፍራንክሊ ለማውራት በቃ አጠቃላይ የህወሓት ብቻ ሳይሆን ህወሓትን ከትግራይ ማህበረሰብ ጋር አጃምለ እንደ አጠቃላይ ትግራይ ማህበረሰብ ጥላ አሁንም እኮ ፕራክቲካሊ እኮ የሚታይባቸው እኮ አሉ አሁንም ያንን እያኘኩ ያመነጀጉ ይሉዋል ትግራይ ንፋስ ማጣጫው ሲቀር ህወሓት ትግራይ የሚያሳዝነው እኮ የህወሓት እና የትግራይን ህዝብ እንኳን ነጥሎ ማየት ያልተቻለበት ሁሉም አንድ ላይ የቀንጅ ባንዳ የተባለበት ተፈጥሮ ሳይቀር እንዲወድም የተደረገበት ቶ የሰባይ ቆሱም እኔ ተዚለኛልና በብሔር ነው አው ምንድነው አዲስ አበባ ከኛ የሚለውን ትርክ የመጣው ከደምበጫ እንደዚህ ከምንም ማከርሻ ላይ መጥቶ አዲስ አበባ ከተማ አስተዳደሩስ ከከተማ አስከታች የተለያየ ፖዚሽን ላይ ቁጭ ያላለ ከደምበጭ ከጎጃም እናም በብዛት እንደውም ከጎጃም ከምናም እና ከኦሮሚያም እንደዚህ ከወለጋ ከአምቦ ከየትም ካርሲ ከባሌ የኦሮሞ ማህበረሰብ ዞን ነው ማለት የኦሮሞን ማህበረሰብ ማሳነስ ነው ለኔ የኦሮሞ ማህበረሰብ ዞንን የሚያል ግዙፍ እንስሶችን ጨምሮ የተለያዩ ተፈጥሯዊ የተፈጥሮ ግዙፍ የተፈጥሮ የዱር አራዊትና እንስሳት የቤት ከብትና እንስሳት ያሉት እነዛን ሁሉ ጭምር የታደለ ዞን ብቻ አይደለም እና ሰፊ ሰው ነው የሰፊ ማህበረሰብ ነው አቃፊ ሆነ አሁን ዛሬ በስሙ ግን ምንድነው ይሄ ማህበረሰብ የተለያዩ የፖለቲካ ቁማር ተጫዋቾች መጫወቻ ሆነ ለዘመናት አንዱ ያማራ አንዱ የኦሮሞ አንዱ የትግራይ ተከባሊ የተባለ ያማራ አጉል ከሀገሪቱ አጠቃላይ ወገኖቹን ነጥለውት የተለያየ እንትን ጋር በማጣበቅ ሁሉንም የኛ በማድረግ የጋራ የሆነውን ሀብት የሱ ብቻ እንደሆነ አድርገው እንዲስል በማድረግ
ይህን ማህበረሰብ ላይ ጣላት የፈጠሩበት ትልቁ የሀገሪቱም የዛ ማህበረሰብ ጣላት የራሱ የአማራ ማህበረሰብ የፖለቲካ ሊቃና ምሁራን ኤዲቶቹ ናቸው። የተሳሳተ ትርክት ቤተክርስቲያን ከኦርቶዶክስን ከአማራነት ጋር ምን እንደሚያገናኝ ሁሉም ታሪክ ከአማራነት ጋር ምን እንደሚያገናኝ በጋራ የተሰራ አንድም ማህበረሰብ ብቻውን ያደረገው የፈጸመው ገድል ጀብድ ታሪክ የለም ኢትዮጵያ ውስጥ። በአንድ ማህበረሰብ ጫንቃ ላይ የተገነባች የለችም። እና አሁን እኛ ስንደግፍም ለድጋፋችን ለከት የለንም ማለት አመዛዝነን አይደለም፣ ጭፍን ድጋፍ ነው፣ ስሜታዊነት ነው፣ ሳናይ ምንም ሳንረዳ ነው። ለተቋማችንም ምክንያት የለንም፣ ጭፍን ጥላቻ ነው፣ ስሜታዊነት ነው። ሶ አብይ ምንድን ነው ተጠቀመበት? ያንን ትልቁ ስጋቱ የነበረው የህወሓትን እጅ ከውጪ ታሪካዊ ጠላትንም የዘመናት ጠላትንም ለኢትዮጵያ እድገት ልማት ጸር የሆነውን ኢሳያስን የሻቢያን ወታደር አምጥቶ በወገኑ ላይ ጥቃትን፣ ጅምላ ጭፍጨፋን እንዲፈጸም ያደረገ ሀብት ንብረቱን የሀገሪቱን ሀብት ንብረት ያዘረፈ አሁንም የሀገሪቱን ዳር ድንበር በዚህ በኢትዮጵያ ታሪካዊ ጠላት ስርዓት አገዛዙ ስር እንድትሆን ያደረገ ህዝቡ ላይ ጦርነት ያወጀ ህዝብን ከድርጅት ነጥሎ መለየት ያልቻለ ህዝቡንም ተፈጥሮውን ሳይቀር ማህበራዊ ኢኮኖሚያዊ መሰረተ ልማቱን ያስወደመ እንዲወድም ያደረገ በብሔር ነው። አዲስ አበባ ላይ በኦፊሻል አይደል እንዴ ጊዜው የኛ ነው ስለ ከመከላከያ እኮ የወላይታ እንደ ኦርቶዶክስ ቤተክርስቲያን እንደ ወላይታ ማህበረሰብ እና አሁን ደግሞ እንደ ትግራይ እንደ አማራ ኦሮሚያም ጨምሮ እኮ ሁሉም አሁን ይሄ ስርዓት ከኦሮሚያ ጋር ምንም የሚያገናኘው ነገር የለም። በስሙ ለመነገድ ነው። ልክ እሱም እንደ አማራ ጠላት እያበጀለት ታሪካዊ ቁርሾን እየፈጠረ መሄድ ነው። በሱ ለመነገድ ነው። ሲያመቸው በሱ ሲያመቸው በእምነት እንዲህ በማድረግ ነው። ይል ኦርቶዶክስን ይህን ሁላ ቦታ ይከፈላል። ገና ነው። እኔ ህዝቡ ነው ለዚህ ዓላማውን ከተረዳን ከዚህም በፊት ስለ የነበረው መቆም አለብን። ለዚህ ዓላማ ተገዢ መሆን የለብንም። እየተባበር ነው ነው የዚህ መንግስት የዚህ ግፉዓን ስርዓት ዓላማ አስፈጻሚ ማንም አይደለም። ከማንም በላይ ስርዓት ውስጥ እንደ ህዝቡ አስፈጻሚ የለውም። ይህ መንግስት ስሜታዊ የዘረፍ የሚለው ሌላው ለኢትዮጵያ ያለን ስዕልን ያላቸው ስዕል እነዚህ ሰዎች ማለት ነው። 10 ጊዜ የሚሳሳቱት 10 ጊዜ ይቅርታ የሚጠይቁት ማለት ነው። የሰው ልጅ 1 2 3 ኦኬ፣ 10 ጊዜ ግን ስንት ዓመት ያ አይነት ስንት ትውልድ ነው የምትሳሳተው? ከ60 ከ19 በንጉሱ ጊዜ ሌባ ሌባ ብሎ ንጉሱን አስወረደ። ደርግ ሲመጣ ንጉሱን መናፈቅ ተጀመረ። ደርግ እንደዚህ አይኑን ላፈር ተብሎ ደርግ ከሚውል ተብሎ ደርግን ከውስጥም ከውጭም ከጠላቶቻችን ጋር ሆኖ አስወገዱት። ተው እያለ ባህር በር ታጣለች፣ በብሔር ትከፋፈላለች፣ ተው እያለ ከዛ ኢህአዴግ ሲመጣ ደግሞ ደርግን ወደ መናፈቅ ተሄደ። ኢህአዴግ ደግሞ ሲመጣ ከኢህአዴግ ሴጣን መጥቶ ይግዛን ተባለ። ይኸው መጣ፣ የተመኛችሁት አይነት ስርዓት መጣ። ይግዛን ያላችሁት ሴጣንም ይሁን የተባለው ይኸው ከዛ ያልተናነሰ መጣ። ዋናው ያውም ማለት ይኸው አሁን ደግሞ ኢህአዴግን ወደ መናፈቅ። እንደ ህዝብስ ካለፈው ስህተታችን እንደ ትውልድ መቼ ነው ይሄ 1960 ትውልድ እንደገና ኢትዮጵያን የሚስላት? ኢትዮጵያ ለሱ እሱ የወጣበት አካባቢ የእሱ ማህበረሰብ የእሱ ብሔር የእሱ እምነት ተከታይ የእሱ ጎሳ እሱ የሚናገረው ቋንቋ ካልሆነ ኢትዮጵያ ሰፊ እንደሆነች እንደ ባህር ከባህር የገዘፈች እንደሆነች አያውቅም። ስለ አባይ አወራና አባይ ከየት ከየት የመጡ ወንዞች እንደሚገብሩትና አባይ የሚለውን ያንን በዓለም ረጅሙን ወንዝ እንደፈጠረው አይናገርም። እዛ ጣና ላይ ቆሞ ይቀራል። ትላልቅ እነ ባሮን እነንትን አያነሳለም። እነ ግብን ናሽን አያነሳለም። እነዛ ሁሉ ወንዞች ናቸው። ከየትም ከየትም መጥተው አባይ የሚለውን አባይ
مثالي نقول مثالي هنا اللي توبيا الناس عبا يميلوا وينز كده تلاقي توبيا ترى ما كبابيوش تتراك ميوتو وينزن توبيا ما لتن دزانو توبيا تاريخ من دزانونا الناس يسويش لبونا استاتشو سلاسة وتتكفافلون بمكلاك كيا ويا كبر أول جدي وتشلامي وشو بتلاقي ونجلوش تام سمارت أول بسمو بتلاقي أنا درجي تستد ساتفو علو جدي هي تقام تلك تقام نو نيه اللي عندهم تكسو كذي بفي تمس تكسو عندنا برو يتوبي عالم كاستاو وقت بعالم كمي كراب كمي تنك تقام عندو هنا وهنا بزر ببير يولي تاكو يا فيدرال بوليس أبالات يمكلاك يا وأنت بقول إنك قدر لي تدرر قالوا يوم أنت اللي كنت ستاتشو تتابعكم مرة جاتو زاندي هالكو يتدرر قالوا إن ده اللي تتعرض عنده تو يتدرر قال كل اللي يتفسر مبتن تو بتلاقي يو يا عاري تو كباب يا لو ليستروش تو تزكت كوس كم السكن ليستروش تو لو تشلوني شتو مير جامعة ترقو مير منين بمع ياكم منين ده تدرر قال ما كلا كي أستين بروت سنت بزراجو ببيراجو أدي سبعة أستين بتم ساتي أدي سبعة نج የተለያዩ ብሔሮችን በማንሳት ከጎጃም ከኦሮሚያ የተለያዩ አካባቢዎች ከአማራ ደግሞ በአብዛኛው ከጎጃም አካባቢ የመጡ በእንዳወቅ በነ ታከለውማ እና በዛ ጊዜ ደግሞ ፐብሊክ በነበረው ሰውዬ ዋላ ላይ ልደታ ዋና ስራ አስፈጻሚ አቶ ኃይሌንም ምናምን ይባል በሱ ፍርሜ አለ ይሄንም በማጋለጣችን እኛ ብዙ መከራ ደርሶብናል ሌላው የትግራይና የሻቢያ ሁኔታ ጦርነት ሁኔታ ስንቃወም እዛ ውስጥ ሆነን ማለት ነው ይሄ ነገር ኢሳያስንስ እንዴት ማመን ይቻላል ከትግራይ ህዝብ ጋር መነጋገር አይቻልም ወይ ፖለቲካ ችግር ፖለቲካ መፈታት አይቻልም ወይ ስንል የወላይታን በተመሳሳይ ስናነሳ እነዚህ የወያኔ ተላላኪዎች ስርገት ምናምን ተብለን ልንታሰር ከስራችን ስንት ይተባረን በቀን ሰዎች አንዳንድ አስተዋይ ሰዎች ነው ብዙ አንዳንድ መከራ አችን ያመለጥ ነው ግን አልቀርልን ከስራችን ስራችን እንድናጣ የተለያየ ስምጥለጥኩ ለብነትን ስናቀልጥ ስለዚህ በብሄር ነው የሚነገደው በሄና አስተናል ብዙ ጊዜ ለማንኛውም ሰፊ ጊዜ ይሄ ራሱን ችሎ ርዕስ ለሆነ ነው ስላነሳ ሆኖና ብዙ የማይመጥኑ ሰዎች አሉ አሁን ማንዴላ ልደቱ ማንዴላ ሲባል ልደቱ ባንዳ እኮ ነው የተባለው ምራቅ እስኪተፋበት ድረስ ማለት አብይ ነብይ ምንም ሳይሰራ ኢትዮጵያ ስላለ አማራ እንደዚህ ምናም ስላለ እንዳት እንትን እንዳትልበት ኦርቶዶክስን አስታርኩት አለውትን አለ ሽፋን በቃ ቆመ እሱ ለኦርቶዶክስ እንዲያስባል ተብሎ ከዛ ስንት ቦታ ከፋፈለው የእስልምናን መጅሊሱን አስታርኩ እንደዚህ አስማማው ብሎ ስንት ቦታ ስንት አይነት ችግር ነው የፈጠረው ገና ደግሞ አልጨረሰም አሁን ደግሞ ራሱን የፕሮቴስታንት መንግስት አድርጉ በርግጥ ሲመጣም በሚሽነሪ ስንት 40 ቢሊዮን አገሪቱ አርዳታ ሳይሰጥ ለሚሽነሪ ሲሰጥ ይሄ ነገር ትልቅ ከጀርባው ሌላ ሴራ አለበት ሲባል ብዙ ነገሮች የህዝብነቱ ሲጣጣፈ ነው የህዝባዊ ተቃውሞ የቀረው የፋኑና የተለያዩ ተቃውሞች በዚህ አይነት ገንዘብ ነው በትራንስፖርቴሽን አብል በዚህ አይነት መልኩ ነው በመካኒዝም በመጣ በድጋፍ ስም የመጣ በዛ ውጪዎች በተለያዩ ሲቪክ ማህበራት ለዚህ ነው ኢሃዲግ ብዙ ነገሮችን ዝግ ያደረገው ውሃልካቸውን ስለሚያቅ ነው አመጣጡንም ስለሚያቅ ነው ዛሬ ይሄው የማንም መፈንጫ ተላላኪ የሆነ ስርዓትና እንዲሆን አምባገነን ስርዓት ተፈጠረ ለማለት ነው እኔ ብዙ ማለት ይቻላል በዚህ ጉዳይ እና ይሄ ራሱን ችሎ እንትን ማለት ነው ይሄ ጀዝባ የተባለው እኮ ምናም ብሎ ሲያስተባብል ነበር እንደ አንድ ጋዜጠኛ ግን ጋዜጠኛ ቢሆን ኖሮ ቅርበት ከነበረው ሮድ ማፕ መስጠት ከደረሰ እሱ ወጥቶ ከመያስተባብል ጠቅላይ ሚኒስትር እንዴት ነው ይሄን ነገር ሊሉ የቻሉበት አግባብ ግልጽ ቢያረጉት ብዙ ከዚህ ጋር ተያይዞ ብዙ ነገር ህብረተሰቡ ተፈጥሯል ብሎ ያን ገጠኛ ሚና ነው እንዲ ጠራ እንኳን ጉዳይ ቢያደርግ በዛ መልኩ ግለሰቡ ስለራሱ ስላለበት አግባብ ቢያስተባብል ዛን ያክሴፕታንስ ይኖር እሱ ኮቱ ዲፌንድ ሲያደርግ የነበረው አንተ እንደምትለው ግማሹ ካልሲኖ ጫማ ሲሰግድ የነበረው ምንም ሳይ በጥላቻ ብቻ ነው ይሄ አንድነት የተፈጠረው ጋብቻውም መሰረታዊ አላማ የሌለው መርህ ላይ ሳይግባቡ የተፈጠረ በያዲ ጎጆስ በድብቅ የተፈጠረ የውሽማ ጋብቻ ግንቡና ፍርስና ከዛ በኋላ ለይለናል ነው ለየላቸው ይሄ ምንም ቋቢ ኮዚ ላይ እንትን የምትለው ነገር እኮ የለም ተጫውቶታል ጫውታውን በልጧቸው ይሄ ነው ገና አሁን ብዙ መከራ ያታያል አሁንም ይሄን አውቀን አንድ ሆነን
لزي كفافاي اجندا ببهير بأمنت كفافاي اجندا انجي كأورومو غاي هين سرات ما قنايت مالت ليلة ستت مسراتنو من ما قناياتو مسارتاوي علامة إلاكو اندال كيياك تاجو عانتم كاللبت مهابر سب جمر يالو ليبوش يتسابا سب بتنو كانيم كانتم كيان دان بيتو بيكفل يتسابا سبو ليبوش ود عدروج عاكمنا بكاتي ليلاكو اللي نابس يتاريكي تتاياكي نتنا علافين نتماي سماكو يليبوش سب سب يليبوش ريوت عالم عان دارقاتو يليبنات ريوت عالم عان دارقاتو انجي كأرمونا كيتوب إنت كا كهاجر كا كتارك على في النت تيجي النت كا كيتنيوم بيرس كيتنيوم جروب كا لتتجنايو لتتجايزو يمتشلو بارتي عدلهم بارتي ما عدلهم كيتنيوم إمنت كا سند ميلو مي بروتستانت إمنت عدلهم فتارين ميا كسند بروتستانت عدلهم إيه فتارين ميا كقارنهم لك عتو سبات عدلوت براسو كجت مين مرة ناندسون لك إن كسبلين بميك عدودمو دوكمان سبسبوش يتحجي بس حكما بيستلا لكي هنا سرعات من بيستنو لما لتنو عبي يهين عرلم ليلة بزويلة هزبلا يتقرن تير بغزة هزبلا يتقرن تاوجه ليلة تلاتنا عقر قابزو ياسرر ياسوك ياسدفر ياس شفة شفة عهول مزموني جي شفة شفة عالا مليون سب دولار سيوتا عالا تينام ما عالونا تينام ما نتون مترات ترهو انكرتا يدر قلنا እንዲህ አይነት ስርዓት ቁጭ ብለን አጨብጭበን አንግሳችሁታል አማውረድ አቃተን አሁን ደግሞ አንድ ኑኑና ቀን የሆነ በቀናነት ንጹህ የሆነ ለሀገር አንድነት የትኛውም ከዛ ውጪ ከዚህ በፊትም እንዳልኩት የትኛውም ማህበረሰብ መሰረታዊ የመብት ጥያቄ የሚሆን የፖለቲካ ጥያቄ መልስ ሊያገኝ አይችልም ሀገር አንዱና ስካል ተረጋጋችና አንድ የሆነች ሀገር እስካይ ያገር ማቆየት ስካልቻን ድረስ አይናችን ስር ያያየች ይልጠፋ ነው እንደነ ሱዳን እንደነ ሶማሊያ እንደነ ሶሪያ እንደነ ሊቢያ እንዲህ ነው የቀለዱ የጠፉት እና የዓለም መሳቂያ መሳለቂያ ነው ምንም አሁንም በእውነት የከስተታቸውን ያምኑ ሌሎችም ከዚህ በላይ ሳይረፍድባቸው አምኖ ተጸጽተው ከዚህ በፊትም ያስቀየማቸው መጀመሪያ ራሳቸው ከዚህ በፊትም እንዳልኩ ይቀርብለው ለራሳቸው ይቅርታ አድርገው አጠቃላይ አሁንም ሰላማዊ ጤና ማህቀኝነት ላይ ተመሰረቡ ውይይት ማድረግና የተለያዩ አንድነትን የሚያጠናክሩ ብሔራዊነትን የሚያጠናክሩ ሰላምን ስምምነትን ሊፈጥሩ የሚችሉ ህብረተሰብ መሃል ያለውን ቅሬታና ልዩነትን ሊያስወግዱ የሚችሉ ስራዎችን እስቲ እንስራ። በቃ የጥፋት መንገዱን ሰርተናል በገባን በመሰለም መልኩ ሄደን በቃ እስከዛሬ የነገርንበት ያተረፍንበት ይብቃ። እስቲ አሁን በቃ ለሊናችንም በቃ ለታሪክም ለትውልድም የሆነ በጎ ነገር ሰርተን እንለፍ። ያህ ከዛሬ የሆነ ላይ ያጠፋነውን ጥፋት ያስተሰርይልና ይቅራስብልና ሌላው እንኳን ባንጭ ከዚህ አይነት ከጥፋት መንገድ ገለል እንበል። እሱም ራሱ አንድ ትልቅ ነገር ነው ለሀገሪቱም ለህዝቡምና ህዝቡም ይሄን በመረዳት አንድነቱ ይሻላል ይሻላል። እነቴ ነው ምሎ የትም አይደርስም ስርዓት ተለዋዋጭ ነው ዓለም በፈጣን በሚያስገርም ሁኔታ ተለዋዋጭ ነች እና በዛሬ ባህም ባለንበት ሁኔታ መመካት ሳይሆን ሰው ልጅ ትልቅ ችሎታው ከሌላው ፍጥረት ሁሉ የሚለየው የማሰብ ችሎታው ነው እሱን እንጠቀምበት ሰከንን በ ሞራል ይኖረን እኔ ምንለው ነገር ብቻ ሳይሆን ሰው በቃ ስለሆነ የትኛውም ዓለም ኢትዮጵያ ውስጥ ማለትም የትኛውም ዓለም ሰው ኢትዮጵያን በዛ ነው የምታወቀው በዛም ነው የነሆነና በዛ አይነት መልኩ ብንሄድ የተሻለ ነው የሚል ነገር አለኝ። ያቆብ አመሰግናለሁ ረጅም ጊዜ ወሰድኩ። ኦኬ ወንድማገኝ አጥሩ ነው ያው ሐሳቡ የሚያነጋግር ስለሆነ ነው። የተከበራችሁ አድማጭ ተመልካቾቻችን ሐሳብ አስተያየቶችን እየተመለከትን ነው የምንገኘው። የባት የዘወትር ተከታታችን እናመሰግናለን። አይኒ አይኒ አትለ ወል አስተያየት ጥሩ ነው ያው ጋራና ቲቻ በጣም እናመሰግናለን። እንግዲህ የሚያበረታታ አስተያየት መስጣችሁ እጅግ አርገን ነው የምናከብራችሁ። የኦርቢት ሚዲያ አውትሌት በሰቦናችሁ ከኛ ጋር ስለምትሳተፉም ትልቅ አክብሮት ነው ያለን። እንግዲህ
ያው ይሄ ነገር ያነሳነው አንድ ሰው እንደ ምሳሌ ነው ያነሳነው እንጂ ይሄ ሰው ያሳሰበ ወካይ እንጂ በግሉ ከሱ ጋር እንትን ኖሮንም አይደለም። በግሉ ምሱ እንደ ግለሰብ ጥፋት አለበት ወይም ደግሞ እንዲህ አይነት ነገር በሚል ሳይሆን የሆነ የቡድን አሳሰብ ወካይ ነው። እንደዚህ አይነት ኃይሎች አሉ። ስለዚህ ያሳሰብ ወካይ ስለሆነ ነው እንደ ወካይ አድርገን ወስደን እዚህ ጋር እንትን ይያልነ ያለ ነው እንጂ በግሉ እሱ ላይ እንትን ለማለትም አይደለም። ለጋዜኛ እናከብረዋለን። ግለሰብ ነው፣ ሊሳሳት ይችላል። ሰው ነው፣ ሲሰራ ይሳሳታል። ነገር ግን ይሄ አሳሰብ እየተደጋገመ የሚታይ ነገር አለ። በቡድና የሚመስል ነገር ስላለ ነው ያነሳ ነው። ለምሳሌ አሁን እነ ደረጀ መቼ ነው እንትን የሚያደርጉት? ለምሳሌ ከተጸጸተ አይቀር ኤርትሪያ ኢትዮጵያን ወራለች ብሎ አፉን ሞልቶ የምናገርበት አንደበትም እንጠብቃለን እኮ ከሱ አሁን ማለት ነው። ሌላ ነገር ብቻ አይደለም፣ አብይ አሳስቶኝ ዙፋን ላይ ወጣ፣ በእኔ አሳስቶኝ እንድደግፈው አደረገ እና ዙፋን ላይ ወጣ፣ ከዛ ማውረድ አቃተኝ የሚል ጸጸት ብቻ ሳይሆን ኤርትሪያ የኢትዮጵያን ግዛት ይዛለች፣ በደቦ ጦርነት ተጠርታ ተሳትፋ የኢትዮጵያን ዜጎች ጨፍጭፋለች የሚል አንደበቱን ሞልቶ የምናገርበት ቀን ሁሉ ጠብቃለሁ እኔ። ከደረጀ ብቻ አይደለም፣ ከእሱ አይነት የጦርነቱ አጫፋሪዎች ከነበሩት ግለሰቦች ጭምር ማለት ከሁላቸውም ጠብቃለሁ። ኦሮሚያ ላይ ለተካሄደው ጦርነት፣ ትግራይ ላይ ለተካሄደው ጦርነት ብዙ በመቶ ሺዎች የሚቆጠሩ ንጹሐን ዜጎቻችን ያለቁበት የጭፍጨፋ የብልጽግናው የጭፍጨፋ የስልጣን ማጽኛ ጦርነት ላይ ኤርትሪያ መሳተፏን ደረጀ ሀብተወልድ አፉን ሞልቶ ተጸጽቻለሁ ይህን መደገፈ ብሎ መናገር አለበት። ይሄ ነው እኮ ሞራል፣ የሞራል ግድፈት የምንለው ይሄ ነው። ግማሹን ዛሬም ተጸጽቻለሁ ይላል። እንግዲህ ለኤርትራ ሌላ ክፍለ ጊዜ እንያዝ ማለት ነው። አሁን ስለ ኤርትራ ተጸጽቻለሁ እንድል ይሄኛው አብይ አሳስቶኛል ያለው አይደል? አሁን ለኤርትራ ደግሞ ሌላ ክፍለ ጊዜ እንይዝለታለን ማለት ነው። ሌላ ቀን ተጸጽቻለሁ የሚልበት ያ ነው። ይሄ ቲም ይሄ በተለይ ኢሳት አካባቢ ስርመሰመስ የነበረ ኃይል አጠቃላይ ማለት ነው፣ ብርሃኑ ነጋን ጨምሮ አሁን እዛ ብልጽግና ሰፈር እዛ ሳሎን ውስጥ የሳሎን ውሻ ሆኖ እየኖር ያለው ብርሃኑ እሱን ጭምር ማለት ነው። ግብፅና የግብፅን እንትን የበላ ከግብፅ ገበተ የቀመሱ የግብፅን ውሃ የጠጡ ማለት ነው። የእኛ ውሃ ነው እዛ የሚሄደው አይደለ? እነሱ ግን ከዛ ነው እንትን ያደረጉት። የሚገርም ገንዘብ ተቀብለው በልተዋል። እነ ብርሃኑ ነጋ እና የእሳት ልጆች ማለት ነው። ያ ነው አሁን እንዲወቅሱም አያስችላቸውም እኮ ይሄ ወደ ሆዳቸው ወደ ውስጣቸው ያለፈ ነገር ስላለ ሞራላቸውን ነክቷል። አሁን በዛ ሰዓት ታስታውሳለህ ወንድማገን፣ ለውጡ በጀመረ ሰሞን አንተ ከውስጥ ሆነ ውስጥም ሆነ ከብልጽግና ውጭም ሆንክ ወይ ኢህአደግ መጀመሪያ ላይ ኢህአደግ ነው እንግዲህ አይደል፣ ጠቅላይ ሚኒስትር አብይ አህመድ እኮ የብልጽግናው የመጨረሻ ኢህአደግ የመጨረሻ ሊቀመንበር እሱ ነው በታሪክ ማለት ነው። የኢህአደግ የመጨረሻው ሊቀመንበር አብይ አህመድ ነው ፋክት ካወራም ማለት ነው። ዘን በኢህአደግ ውስጥም ሆንክ ወይ ደግሞ ብልጽግና ውስጥም ሆንክ ወይ ውጭም ሆንክ ተቃዋሚ ሆንክ፣ የዛ ሰዓት እኮ ሰው አብይን እንዳይቃወም ከአብይ በላይ ሰውን ይቃወሙ የነበሩት እነማን ነበሩ? እነኛ ኃይል አይደሉም እንዴ? እነሱ ናቸው እኮ። ጋዜጠኛ ለምን አይታሰርም? እንዴት ጋዜጠኛ ተፈቀደለት አዲስ አበባ ላይ ሆኖ መንግስትን መቃወም እንዴት ለጋዜጠኞች ተፈቀደነ? በቃሉ አላምሮ ለምን አልታሰሩ ብሎ እኮ የሚናገሩት እነኚህ ነበሩ አይደል እንዴ? ሌሎች አይደሉም እኮ እነኚህ ሰዎች ናቸው እኮ። እነ በቃሉ አላምረው፣ እነ ያየ ሰው ሽመልስ፣ እነ አበበ ባዩ፣ እነ ፋኑኤል ጋዜጠኞች፣ እንደዚሁም አብይ አህመድን ይቃወማል ተብሎ የሚታሰብን እንኳን ተቃውሞ ገና ለገና እነሱ ሊቃወም ይችላል ብሎ ያሰቡትን አካል እኮ እንዲወገድ ሲወተውቱ የነበሩ አካላት ናቸው። ስለዚህ አንተ ቅድም የጠቀስከዋል፣ እኛ ተጎጂ ነን አሁን ከውስጥም ሆነ እንዳትታገል። አየህ አንተ ስታውቀው ተጠቂ ትሆናለህ። ማን ያጠቃሃል? መጀመሪያ እነኚህ ናቸው የሚያጠቁት። እነ ደረጀ ነው የዛ ቲም ማለት ነው። ቀድሞ የሚያጠቃህ እነሱ ናቸው የሚያጠቁ። ልክ ግቢ የሚጠብቅ ውሻ አለ አይደል? እነሱ ናቸው እንደ ውሻ ቀድሞ የሚጮሁት፣ ባለቤቱ ከመነሳቱ በፊት ማለት ነው። አብይ ከመነሳቱ በፊት እንደዛ ናቸው። ሶ አሁን ምን ሰሩ ለሀገር? የተወሰነ አስተያየት ሁሉ እያየ ነው። ምን ሰሩ? እኛ ምን ሰሩ? ከውስጥም እንዳትቃወም እንቅፋት የሆኑት እነሱ፣ ከውጭም ሆነ እንዳትቃወም እንቅፋት የሆኑት እነሱ ናቸው። ዛሬ ተጸጸትን
እንዲህ አይነት አካል ነው ለእንትን ያበቃ ነው የኢትዮጵያ ህዝብ ላይ ዙፋን ላይ ያስቀመጥ ነው ብሎ የመናገር እንኳን ይቅርታ የመጠየቅ የኢትዮጵያ ህዝብን እኮ ይቅርታ እንድጠይቁ እንጠብቃለን አሁን እነ ደረጃ ሀብተወልድ የኢሳት የልጅ ልጆች በግራም ሆናችሁ ግማሻችሁ አሁን አባባ ተጎንጉኖላችሁ ይሄ የመከላኪያ የክብር አባል የሚል ማለት ነው ይሄ ከሃጢያታችሁ አያነጻችሁ ዛሬ መከላኪያን መልአክ አርገስስል መከላኪያኮ እኛ አይደለንም ዓለም አቀፍ ተቋማት በጥናት ያረጋገጡ ስንት ወንጀል ለፈጸመ ነው በትግራይ ስንት ጭፍጨፋ ይፈጸመ ነው ሴቶች የተደፈሩት እኛ ቃል እኛ አይደለንም እኮ ይያል ያለ ነው ዝም ብሎ አይደል እኛ ዝም ብሎን ይያል አይደለንም እኮ የኢትዮጵያ ሰብአዊ መብቶች ኮሚሽን ያረጋገጠው በሪፖርት አሁን በአማራ ክልል እየፈጸመ ያለው ወንጀል አለ አይደል ይሄ ወንጀል አለ ወድማገኝ እኛ አይደለም የምንለው እኮ ራሱ መንግስት ያረጋገጠው አቢ አህመድም ያመነው መከላከያ ራሱ ያመነው ጥፋት መፈጸሙን ማለት ነው ወንጀል መፈጸሙን ተቋሙን የማይመጥኑ ወንጀሎች የተፈጸሙበት ግን ተጠያቂነት የለም አላስጠየቀም በኒሻንጉል ላይ ሰው ሲጠበስ አላየንም ከነ ህይወቱ ከነ ነፍሱ በኢትዮጵያ ውስጥ ሆነ ይሄ ሆነው አራባካሹ ተውኝ የልጆች አባት ነኝ ብሎ ሲያለቅስ ነበር ይሄ ኢትዮጵያዊ ሆኖ በእንጀራ ይሻላል ወይስ በዳቦ እንብላ እየተባለ የሀገር ክብር የሆነን ዩኒፎርም የለበሰ የሀገር ባንዲራ ያለበትን ዩኒፎርም የለበሰ አካል ይሄን ሲያደርግ ማን አስጠየቀው ይሄን ጠያቂነት ተፈጥሮ እንደለዚህ ማንም ቃል ጠየቀ ለዛ ነው ተቋሙን የማይመጥኑ ሰዎች ያሉበት እንግዲህ አንድ ተቋሙን የሚመራ ሰው ህግ ማስጠበቁ ነው ዋናው ትልቁ መራም ይባለው ህግ ሲያስከብር ነው አይደል ይሄንን ህግ እኮ መረላ እንድረገጥ ያደረገ አማራም ነው ያለው በአሁን ሰዓት በተቋሙ መከላከያ ራስ የዛ ክብር አባል መባር ራስ እንዴት ነው እስኪ እንዴት ያሸማቃል መሰለ የዚህ አይነት ተቋም የክብር አባል መባር ራስ ያሸማቃል እኮ በራስ አሸማቃቂ ነገር እኮ ነው የታሪክ አካል ሆኖ ይጻፋል ስለዚህ በግራም ተሰለፍክ ዛሬ የኢሳት ልጅ ነኝ ከዛ በግራ ተሰልፌ መከላከያ ክብር አባል ሆኛለሁና ከሃጢያት ነጽቻለሁ ምንም አይሰራም በዚያ በኩልም የፋኖ የትግል አዳማቂ ነኝ ብዙ እንትን አጨብጫቢ ያለኝ ብለህ ብትሰለፍና ብታጫጭህም ይሄም እንትንህን አያጸዳም ገባ ያ ነው ሐቅ መያዝ ነው እውነት መያዝ ነው ነገም የሚጠቅመው አንዴ ከተጸጸተው አይቀር ከልብ መጸጸት ነው ከልብ የኢትዮጵያን ህዝብ ይቅርታ መጠየቅ ነው የሚያዋጣው ለሰሩ ስህተት ተሳስተናል ቁማር በልተናል ብለን ለካ ቁማር ተበልተናል ህዝቡንም ቁማር አስበልተናል ብሎ ይቅርታ መጠየቅ ነው የሚገባ እንጂ በአሁንም ሰውየው አሳስቶን ሰውየው አሁን ኃጢያት እየሰራ ብሎ እኮ ነው የሚያጋለጠው ደረጃ ዛሬ ደረጃ ያጋለጠ ያለው ሰውየው ችግር እንትን ብሏል ገባ አብይ አሁንም ስህተት እየሰራ ነው እና አሁን እኔ ያጋለጥኩ ነው ውለታ ይመዘገብልኝ አይነ ነገር እኮ ነው ውለታ ይመዘገብልም አንተ ማነህ ነው አብይን ማነቱ ለኛ አዲስ አይደለም አብይ ይሄን እንደሚያደርግ ከማንም በላይ አስቀድመን እኛ የተቃወምነው ዛሬም እንቃወም ለኛ ብሬኪንግ ኒውስ ዘሰበር ዜናም አይደለም ያደርጋል አብይ የኦሮሞን ህዝብ ምሽግ ያረጋል ድሮም ለአመጣጡስ እንደነበረ ምሽግ ለማረጋደ እንደ ሁሉ ጊዜ ምንናገረው ይሄን እኮ እንደሚያረግ ነው አሁን ደረጃ ሀብተወልድ ዛሬ ገና እንዳዲስ የኦሮሞን ህዝብ መጨረሻ ላይ ምሽግ ሊያረግ ነው ብሎ እንድናገር አልጠብቅም ሶ እነኚህ አይነት ሰዎች ከተጸጸተው አይቀር አንድ ኤሪትሪያ ኢትዮጵያን መውረሯን አንድ ቤታቸውን ሞልተው ይቅርታ ይጠይቅ አንድ ቀን እሱ ላይ መስማት ፈልጋለሁ ይሄን እየጠበኩን አልሰማሁም ኤሪትሪያ ኢትዮጵያን ወራለች ዜጎችን ጨፍጭፋለች የምለው መስማት ፈልጋለሁ ግን አልሰማሁም እስካሁን ድረስ ታዲያ ምን የቱ ነው ጸጸቱ የቱ ነው ስለ ሉዓላዊነት የቆመው ደረጃ የቱ ጋር ነው ደረጃም ብቻ አይደለም ይያልኩ ያለው ወካይ ነው ይያሉ አይደል የሆነ ቡድን ወካይ ነው ያሳሰብ ቡድን ወካይ ነው የቱ ጋር ነው ያ ነው ወንድማገኝና ይሄ አንተ እንዳልከው ሰፊ ነገር ነው እዛ ጋር የተወሰኑ እንትኖችን ስላየው ነው የተከበራሽ አርማ ተመልካቾች ያው አስተማሪ ስለሆነ ነው አስተያየቱም የሚያስተምር ስለሆነ ነው እዛ ላይ ሪፍሌክት ማድረግ ያስፈልገውና ለዛ ነው ትንሽ ከዛ በኋላ ማሁን እንትን ያረኩት ኦፍ ኮርስ እንግዲህ ዘውትር ተከታታዮችን ሙልጌታ ዓለም ያ አማራ ናቸው ብሏል አማራን እየጎዱ የነበሩ ናቸው ሙልጌታ ዓለም እንግዲህ ነጻ አስተያየት በመስጠት ነው የሚታወቀው በጣም ተወዳጅ አድማጭ ተመልካች ነው ነጻ አስተያየት በቃ ነው የሚሰጠን ግልጽ የሆነ
ስለዚህ TPLF እና ONG are one and the same አንቲ አማራ ነው ማለት ያው ኢትዮጵያ ናቸው ለኛ ህወሓትም ሆነ ONG የፖለቲካ ዓላማ ያላቸው የኢትዮጵያን ድርጅት ናቸው ብለን ነው እናምነው እንግዲህ እነዚህም ቢሆን ማዳመጥ ያስፈልጋል ONGም ይሆን ህወሓት ቀርቦ መስማት ማዳመጥ መደራደር ነው የሚያስፈልገው እንዴው ጫፋ ሲይዞ አስፈልጋ አይደለም ምንም ያ ነው የሚየጎዳን ያለው አሁን በዚህ አይነት ፎርሙላ መሄድ ማስፈልግም እነሱን ለመረዳት መሞከር አለብን ማለት ነው ያማራ ኃይልም እነሱን ለመረዳት መሞከር አለበት ቀርቦ እንደ ወንድሞቹ የሱንም አጀንዳ ይዞ ማለት ነው ከዛ ወደ ድርድር መሄድና ተደራድሮ ጥቅም ማስከበር ዊን ዊን ለሁሉም አሸናፊ የሆነች ሀገር መፍጠር እንጂ እነሱንም ጫፋ ሲይዞ ሂዱልኝ የሚል አይነት አመለካከትም አዋጭ አይሆንም የማያልቅ ትግል ነው ቆይ መልክ የዘላለም ትግል ነው የሚሆነው ማለት ነው አንዱ አንዱን ለማጥፋት ሲሄድ የማያልቅ ትግል ነው የሚሆነውና ከዚህ መውጣት ያስፈልጋል ወድማገኝ አሁን ወደ ሌላኛው ያ ኦልሞስት ተያያዥ የሚመሳሰል ነው ከሞላ ጎደል ይመሳሰላልና ወደ ሌላኛው እንትን እንለፍ ብዬ አስባለሁ ሌላ ርዕስ እንግዲህ የክልል አማራ ክልል እንደምታወቀው እድግ በጣም ያልተረጋጋ ጦርነት ስላለ አይደለም ጦርነት ያለበት ክልል ስለሆነ ሳይሆን ያልተረጋጋ የምንለው አንድ አመራር ሆነ አመራር ራሱ አልተረጋጋ ክልሉ የለውጥ መጣ ከተባለ ጊዜ ጀምሮ አመራሩ አልተባለ እንትናላለ አመራር ክልሉ ፕሬዝዳንት አንዱ ይሾማል በርግጥ የምሾሙት ከህዝቡ አይደለም ያው አብይ እንደፈለገ ከኢንሳ አንዱን ይወረውራሉ ለዛ ከእንደገና ወደዚህ ይስባል ሲፈልግ ፌደሬሽን ምክር ቤት ያመጣቸዋል በቃ እሱ ነው እንደፈለገ ይልካቸዋል ይጠራቸዋል ይልካቸዋል እነሱ ስላኩ አቤት ሲጠሩ አቤት ብቻ ነው ይሄ ነው የምጠበቅባቸውና ይሄን ሲያረግ ነው ይቀርበው ያልተረጋጋ ክልል ነው አመራሩ ረግቶ የክልሉን ችግር መረዳት የቻለበት እድል ተሰጥቶት እንትን አልተባለ እና እጅግ በጣም ያልተረጋጋ ክልል ነው አሁን ደግሞ ይባስ ብሎ ግጭት ውስጥ ነው የገባው ጦርነት ውስጥ ነው የገባውና አቶ አረጋ ከበደ አንድ ነገር አረጋግጧል ወንድማገኝ የሚገርም ማለት ነው በጣም የገረመኝ ከንግግሩ ሉዓላዊ ከመባለው የመከላከያ ክብር አባል የሆነ አንድ የኢሳት ልጅ ነው ልጅ እንበለው እንግዲህ በብልጽግና ሰፈር ተደናቂው ጋዜጠኛ ማለት ነው እንትና ዋዶ ሲሳይ ገና የሚባለው ማለት ነው ያ ሉዓላዊ ምን ሉዓላዊ ነው የሌለው ሉዓላዊ ስለ ኤርትራ እኮ ተናግሮ አያውቅም ኤርትራ ኢትዮጵያን ወራለች ብሎ ሲሳይ እኮ አንድ ቀን አንደበቱን ሞልቶ ተናግሮ አያውቅም እኮ ግን ሉዓላዊ ይላል ስሙ ታውቃለህ ሉዓላዊ ብለው ቃል ራሱ ረክሳለች ማለት ነው እሱ ጋር ሶ ይሄ እንዳለ ይሁንና አረጋ ከበደ ከእሱ ጋር ነው እንትን ያደረገው የሚገርምህ ቃለ ምልልስ ከሉዓላዊ ጋር እና እዛ ላይ ያነሳው አንድ ቁልፍ ቃል አለ የሚገርም ማለት ነው በኋላ በእንትን ሰማዋለን ኦፍ ኮርስ ምንድነው መሰለ አረጋ ከበደ ያለው በብልጽግና ሰፈር አንድ በጣም እንደ ነውር የሚቆጠር ቃል አለ የሚፈራቃል የሚገርም ማለት ነው የሚፈራቃል አለ አረጋ ከበደ ግን ደፍሮት አውጥቷል የሚገርም ይሄ ቃል ምንድነው መሰለ ህዝበኝነት የሚል ቃል አንተ ታቋለብ ይያስባል ህዝበኝነት በኢሃደግ ውስጥ እጅግ በጣም የሚጣላና ለግምገማ የሚዳርግ ማለት ነው በጥልቀት የሚገመገም ቃል ነው ህዝበኝነት የሚለው ቃል በኢሃደግ ሰው ህዝበኛ ከሆነ በኋላ እንትና አይሆንም ድርጅት አባልም እንኳን መሪ አባልም አይሆንም ህዝበኝነት የምታይበት ሰው በጣም አጥብቆ የምታገለው ኢሃደግ አጥብቆ ይታገለ ነበር አንዱ ህዝበኝነት ነው እንደማገኝ ታቃለ ህዝበኝነት በኢሃደግ ማለት በብልጽግና ውስጥ ግን ህዝበኝነትን ከተናገር ህዝበኝነት የሚለው ቃል ራሱ ካነሳ ማን ማንን ይገመግማል ማን ላይ ቆሞ አይ አያነሱት መሰላል ይሄን ትቆርጣለህ እንዴ ህዝበኝነት ነው መሰላል እኮ ለስልጣን የወጡበት መሰላል ህዝበኝነት ስለሆነ የራሳቸው የገዛ መሰላላቸውን አይገዘግዙትም አይቆርጡትም ለዛ ነው አሁን አረጋ ከበደ ደፍሮ ይሄን ነገር ተናግሯል የሚገርም በዛ ሚዲያ ላይ ማለት ነው እና ይሄንን ከማንጋ መሰለ ማገናኘት የምቻለው በረከት ስምኦን ታስታውሳለህ በጣም ባለ ምጡቅ አይምሮ ነው እኛ ኢሃደግ ውስጥ ያለ እንትን ስንል በጣም ስንቃወመው ነበር ፎርዛት ማተር የሚገርም እኔ በጣም እንትን በረከትን የዛ ሰዓትም እንትን ስል ነበር ግን በኋላ መጻፎችን ሳነብ ተረድቻለሁ እና በጣም ወደፊት ማየት ከመችሉ ሰዎች ውስጥ ባለብሩህ አይምሮ ከሆኑ ሰዎች ውስጥ አንዱ እንደሆነ ነው የታየኝ ማለት ነው
ነገሮችን በደንብ ተረድቶ በትንበያ መልክ ራሱ በደንብ አርጎ የሚያስቀምጥ ሰው መሆኑን ነው እና እናገናኛለን በኋላ ላይ የሚገርም ማለት ነው ንግግሩ አሁን አረጋ ከበደ ምንድነው በዚህ በጦርነት መሃል ሆኖ እንግዲህ ህዝቡ እየተፈናቀለ አማራ ህዝብ እኮ አሁን በጣም እየተፈናቀለ ነው የሚገርም ጦርነት አለ ከመንደር መንደር ህዝብ እኮ ዋሻ ውስጥ ያደረ ነው ዋሻ የሚገርም ቤት ውስጥ እኮ ሰው አድር ባሁን ሰዓት መከላከያ ለሊት መጣብኛል በምን ሴቶች ህፃናት ጫካ ህፃናት ልጆቻቸውን ይያንጠለጠሉ ማለት ነው ይያንጠለጠሉ ጫካ ነው የሚያድሩት የሚገርም ህዝቡ በጣም እየተንገላታ ነው ቤት ማድር አልቻለም ከብቶቹን መጠበቅ አልቻለም እርሻ ማረስ አልቻለም ብልጽግና እንድማረር ይፈልጋል ለዛ ነው ህዝቡን በዛ ደረጃ እንትን ይያለ ያለው ይያማረ ይያሳደደ ያለው በቀየው ማለት ነው ስለዚህ ባሉበት ቦታ የተፈናቀለ ህዝብ ለመውሰድ ይቻላል አጠቃላይ በከተማም ሆነ በገጠር ያለው መስራት ያልቻለ እርሻው ይያለ ወደ እርሻው መሄድ ያልቻለ ንግድ ይያለው መነገድ ያልቻለ ትምህርት ቤት መሄድ ያልቻለ በተቀመጠበት ቦታ የተፈናቀለ ህዝብ ነው ብሎ መውሰድ ነው የሚሻለው ያማራ ህዝብ አሁን ሰዓት ማለት ነው ይሄ ነው እና በዛ ላይ ሆኖ ይሄ ህዝብ ፍዳውን ይያየ በዚህ በየት በጅምላ እየተገደለ እየተጨፈጨፈ ባለበት ሁኔታ ውስጥ ይሄንን ክልል እየመራ ያለ አካል ነው እንግዲህ አቶ አረጋ ከበደ አሁን ምንድነው የተናገረው ንግግሩ ከሉዓላዊ ጋር እንተንስል ከነ እስክንድር ነጋና ዘመነ ካሴ እስር መፈታት ጋር አያይዞ ነው የተናገረው ዘመነ ካሴና እስክንድር ነጋ የተፈቱበትን አግባብ የህግ ሂደት ተከትሎ ነው የተፈታው በጫና ነው ተፈቱት ለምንድነው ተፈቱት መፈታታቸው አግባብ ነበር ወይ አግባብ አልነበረም የምለው ነገር ላይ ነው አስተያየት የሰጠውና እዛ ውስጥ ነው እንግዲህ ይሄን ቃል የተጠቀመው የሚገርም ማለት ነው እዛ ውስጥ ነው ወንድማገኝ ይሄንን ህዝበኝነት ማለት ለመሪህ ላይ መቆም ለመሪህ አማራር ከሆን ለመሪህ መቆም አለብህ ነው ግራቀኝ ያጣቀስክ መሄድ የለብህም ነው ያለው እና እስኪ ከብልጽግና አንጻር እንዴት እናየዋለን በሚል ነው ያመጣሁት ይሄ ግራና ቀኝ ያጣቀሱ መሄዱን ቀደም ራሳውን የጠቅላይ ሚኒስትሩ ንግግር ሰምታን ለብቻ ሰብስቡ ይሄ ህዝበኝነት አንድ ከዚህ በላይ ህዝበኝነት የታለና ነው አረጋ ከብደጉ ህዝበኝነት የምታገለው ከታገለ ከዚህ ነው መጀመር ያለበት አሁን ከጠቅላይ ሚኒስትሩ ስለዚህ እንቱንስ ማስኪ እንትረን ነው ያረጋ ከበደን ድምጽ እንስማና ያ እናቃቸዋለን ያ ያረጋ ከበደን ድምጽ እንስማ እና በአጠቃላይ ሁኔታ ለመናገር ፈልጌ ነው ለምሳሌ እስክንድር የሚባለው ደጀንና ቡሪ አካባቢ ተይዞ ነበር በተመሳሳይ ዘመን የሚባለው እስር ቤት ነበር የነዚህ ሰዎች አፈታት እና አለቃቀቅ ከጉጭ ነው ብለው የሚገልጹ ሰዎች አሉ በርግጥ እስር ቤት መያዝ የነበረባቸው ሰዎች ናቸው በወቅቱ ለምን እንደተለቀቁ እንዴት እንደተለቀቁ ዝርዝር መረጃ አይለኝም በአጋጣሚ እኔም ሌላ ቦታ ስለነበርኩ ማለት አልተገመገመም ሲገመገመ ልክ አይደለም አለቃቀቃቸው ማለት አይደለም ነው ግን ለምን ለቀቁ የሚለው ምክንያታቸው ነው ያ ሲገመገም ምክንያቱ አይታወቅም እነሱ ሲገልጹ ለምን እንደለቀቁ ዝርዝር ማብራሪያ ሲሰጡ አልተመለከትኩም ማለት ዳመጥኩ ነገር ግን ምንድነው እነዚህ ሰዎች ህግ ወጥ በሆነ መንገድ መንግስትን ለመጣል ወይም በህገ መንግስታዊ ባልሆነ መንገድ መንግስት ለመቀየር በሚያደርጉት እንቅስቃሴ ውስጥ መያዝ የነበረባቸው ሰዎች ናቸው ከእስር ቤት መውጣት የደለባቸው ሰዎች ነበሩ ይሄ መደረጉ አንዱ በክልል ውስጥ ያለው አመራር ወይ የነሱን አሳሰብ የሚቀበል ወይም ደግሞ በህዝበኝነት ጉዳዩን የሚመለከት አመራር ነው የሚል ግምገማ አለ ከዚህ ደግሞ ያሁኑ ማማራር መማር አለበት ለቆመለት ህግ የማስከበር አላማ ጸንቶ መቆም አለበት ማጣቀስ የለበትም አንድ ጊዜ ሌላው ላይ ሌላው ፍላጎት ላይ መቆም ሌላ ጊዜ ደግሞ መንግስት ፍላጎት ላይ መቆም የለበትም የሚል ግምገማ አለ
ነገር ግን ምንድነው የነዚህ ሰዎች አስተያየት ምንድነው ነበር በዛ ነው የመሪዎቹ የሚለው አጠቃላይ የነዚህ ሰዎች ለካሁን ከኔ ጋር እንደሚደረገው ቃለ መልስ ወይም በውይይቱ ሂደት እንደዚህ ነው ይለቀቀናቸው በዚህ ምክንያት ነው የሚለው ጀስቲፊኬሽን ቦክቶ አላዳመጥኩም በግምገማ ደረጃ ግን ልክ አይደለም የሚለው ተገምግሟል መገምገም ብቻ ሳይሆን ሌላው ማማራር ቀሪው ማማራር ከእንዲህ አይነት ድርጊት መቆጠብ እንዳለብን በራሳችንም ጭምር የገመገምነው በፌደራል ደረጃም እንዲህ አይነት ምርክቶች በሌሎች ማካባቢዎች ተነስተው ትምርት ይወሰድንበት ነው ኦኬ ወድማገኝ ሰምታዋል እንግዲህ ንግግሩን አረጋ ከበደ በጣም እንደ ቁልፍ ንግግር ያወሰድኩት አመራር ህዝበኛ መሆን የለበትም አሁን ለቆመለት የህግ ማስከበር ዘመቻ ግራና ቀኝ ያጣቀሰ ያንዱንም አላማ የዛኛውንም አላማ የዚህኛውንም አላማ እየያዘ መሄድ የለበትም እኛ ከዚህ ትምርት መውሰድ አለብን ሁሉም አመራር እንደዛ መሆን አለበት ስለዚህ ያነ እስክንድር ነጋና ዘመነ ካሴ ተፈቱት የህዝበኝነት ሁለቱም በሚያጣቀ አመራር ዛ ብጅታው ስለነበረ ነው ሁለት ነገር ያጣቀሰ የሚያስ ስለነበረ ነው በሚል ነው እንግዲህ ታስታውሳለህ ጠቅላይ ሚኒስትር አብይ አህመድ ለኦነግም መረጃ ይልክ ነበር እንሳ ሆኜ ለግንቦት ሰባትም ይልክ ነበር ለአሜሪካም ይሰልል ነበር ለብልጽግና አደግም ሰራ ነበር ህዝበኝነት ማለት ነው ከዛ በኋላ ቀሮ ፋኖ አየ ወዲያ እንደዚህ ማለት ማለት ነው ሶ አሁን ይሄን ከየት ነው ጀምሮ አረጋ ከበደ ነው እኮ ከየት ጀምሮ ነው ህዝበኝነትን የምታገለውና ትምርት ስኬት ጀምሮ ነው የሚወሰደው ነው ከየት ጀምሮ ነው የሚወሰደው ማንጋ ሆኖ ነው ስለ ህዝበኝነት የሚያወራው ማን ላይ ቆሞ ስለ ህዝበኝነት የሚያወራው እና እኔ ገረመኝ ለዛ ነው ታቃለ ነኝ ሰዎች እንደ ቀድም እኮ ነው አሁን ቀድም ያነሳነው አላል ደረጀን እንደ ወካይ አርገን ያነሳነው ወካይ ነው እንጂ ቡድን አለ ያልነው ማለት ነው ሶ አሁንም ቢሆን ይሄኛውን ብትወስድ ሀገሪቷ ውጥንቅጡ ተገባችሁ እንዲህ አይነት ነገሮች ስላሉ ነው እንድማገ ይሄ አይነት በጅታ ግራ የተጋባ ነገር ስላለ ነው ህዝበኝነት ይሄ ስርዓት ወደ እንድን የመጣው በምን መንገድ ነው እስኪ አረጋ ከበደ አያስተውልም እንዴ ወደ ስልጣን የመጣው ብልጽግና በምን መንገድ ነው እንዴት ነው የመጣው በህዝበኝነት አይደል እንዴ በህዝበኝነት እኮ ነው ግልጽ እኮ መነጋገር አለብን አሁን እኮ ማንም ተመልሶ ትግል ነው ያደረገ የሚለው ጃዋሪ ማይል ምርግጠኛ ነኝ አሁን እሱ ምን ብሏል ምገርበው ማለት ነው አይልም ሁሉም ሰው ትቷል አሁን እንደዛ ማለት ነው ስለዚህ ህዝበኝነት የሚለው ቃል ከማና ለማን ነው እንትን የሚሰጠው ነው ለአመራር የለየትኛው ነው የሚሰጠው ከላይ ከፌደራል ጀምሮ ነው ወይስ ታች ላይ ለወረዳ አመራር ነው የሚሰጠው ህዝበኝነቱ ስለዚህ አሁን ይሄ ብልጽግና ወደ ስልጣን የመጣበት እና አሁንም የቀጠለበት ስልት አይደል እንዴ ቀደም የደረጀን አብይ ተናገረ የተባለው ራሱ ንግግሩን ሰው መስማት ይችላል ይሄ እኮ ህዝበኝነት ነው አንድ ቡድንን ለብቻ ጠርቶ እና ጊዜው እናንተ ነው በቃ መዋቅሮቹን ተቆጣጠሩ የኢኮኖሚ የወታደራው የፖለቲካው መዋቅር አሁን ነው በቃ አሁን ካልተቆጣጠራችሁ እድሉ ካመለጠ ብሎ መቀስቀስ እኮ ይሄ ከህዝበኝነት ይሄ ደግሞ አደገኛ ነው ጫፍ ይወጣ አደገኛ እንትን ነው ይሄ እየተደረገ ነበር እኮ በአገሪቱ ይሄ ነው ብልጽግና እኮ አሁን በየሰፈር ወንድማገኝ እስከ ወረዳ ሄድ ስልጣን ላይ ያለው ምን አይነት ሰው ነው ዛሬ ይሄን ህዝብ በህዝበኝነት ወደ ስልጣን ያወጣ እኮ ነው የትም ከጫፍ እስከ ጫፍ ነው የምልህ አንድ አካባቢ እየጠቀስኩ አይደለም አማራ ክልል ሙሉ ሙሉ ይሄ ለውጥ የተባለው ወደ ስልጣን ገፍቶ ያመጣው ምን አይነት ኃይል ነው በዛ አይነት ሁኔታ ያለ ኃይል አይደል እንዴ ሁለት ቦታ እየረገጠ ውስጥም ውጭም እየተጫወተ እንትን ያለ ኃይል እኮ ነው ወደዛ የመጣ ገባ ዘን ደውብም ሂድ እኛ እኮ እኔ አሁን የተጠቂ ነኝ ለምሳሌ ማለት ነው ራስን እንደው አንድ ኢትዮጵያውያን ማከል በሚሊዮኖች ከሚቆጡ ማለት ነው ይሄ በዚህ አይነት ሰዎች ለጥቃት ከተጋለጡ ውስጥ እኮ እኔ አንዱ ነኝ አይደል እንዴ ይሄ በህዝበኝነት ማለት ነው ስርዓቱ እኮ በዚህ ነው ወደ ለውጥ የተባለው ነገር ላይ የመጣው ማለት ነው እና ማን ላይ ቆሞ ነው አረጋ ከበደ ዛሬ ስለ ህዝበኝነት
የምናገረው እንደ መታገልስ ይችላል የራሱን መሰላ ለመቁረጥ ይችላል ወይ ነው ወደ ስልጣን የመጣበት መሰላ ይሄ ነው ህዝበኝነት ነው ይሄን ከቆረጠ በኋላ እንዴት ነው የሚቀመጠው እዛ ላይ እንዴት ያስከፋቸዋል እነኛን እና አሁን ወንድማገኝ ይሄ እንግዲህ የአረጋ ከበደ ዛሬ እንትን አምኗል ብሎ ማለት ይችላል የበረከት ስምኦንን ትንቢት የበረከት ስምኦንን ንግግር እስኪ ሰምተን አንድ ደሞ ለራሳቸው እንትን ተጥቷልና በኋላ ወንድማገኝ ተቀለል ያለ አስተያየት መስጠት እንድመጭ ማለት ነው ተቀለል ያለ አስተያየት መስጠት እንድመጭ የበረከት ስምኦንን አለ ከዛ አንድ የተገደለ የክልሉ የድርጅት ኃላፊ አለ ያ ግርማ ይሽጥ ላይ የሚባለው የሱን ንግግርን ሰማለን ታቃለ የተናገረበት ይሄ አይደል ታዲያ ህዝበኝነት ማለት እኮ ይሄ ነው ይሄ ማለት እኮ ነው እና እንሰማለን እና መሳከራቸዋለን ሁሉንም ማለት ነው ስለዚህ የበረከት ስምኦን እስክትም በተበረከት ብሎ ማንንም ወሰድ ይችላል ትምብተ በረከት በጣም ይገርም ነው ንግግሩ ይገርመኛል ሴቭ አርጌ ሁሉ ጊዜ ነው የሚሰማው አማራ ክልል አሁን የሚሰጡትን መግለጫ ሰምቻለሁ በርግጠኛነት መናገር ትክክል አይደለም ላለው አንደኛ አማራ ክልል አሁን የሚሰጡትን መግለጫ ሰምቻለሁ በርግጠኛነት መናገረው በርግጠኛነት የሚናገረው ነገጧት ይሄ የተጀመረ ደቦ ላይ የተመሰረተ ፍርድ ማንንም እንደማይመረው የክልሉን መሪዎች ራሳቸውንም እንደማይመር ማረጋጋት ይችላል የሞብ ጀስቲስ የሞብ ጀስቲስ ለታረቀው አትችል በህግ ቆሞ በፍርድ ቤት ሰው የሚጠየቅበት ሁኔታ ካልተካው በስተቀር ሞብ ጀስቲስን የሚፈጀው ሞብ ጀስቲስን ፕሮሞት ያደረጉትን ሰዎች ነው መጀመሪያ ምክንያቱም የማይልቅ ዲማንድ ይፈጥራል ይሄን ዲማንድ ማርካት አይችሉም ማርካት ባልቻሉ ቀን እነሱ ናቸው ሰለባ የሚሆኑት ስለዚህ በዚህ ደረጃ ለራሳቸው ሲሉ ከዚህ መውጣት አለባቸው ላሉ ሞብ ጀስቲስን ኢንካሬጅ የሚያደርግ ማይንድ ሴት በጣም ኋላ ቀር ማይንድ ሴት ወያኔ ወንድማገኝ የበረከት ስምኦን ምጡቅ ንግግር ማለት ነው ይሄ የተነገረው መቼ ነው ከመታሰሩ በፊት አማራ ክልል ሄዶ ነበር ያ የነውጥ ጊዜ እንግዲህ ህዝበኝነቱ የገነገነበት ሰዓት ላይ የበረከት ስምኦን መኪና ነው ተብሎ አንድ ሆቴል ተወገረበት መኪና ዝም ብሎ ይዛ ቆሞ ማለት ነው እሱ የለም እሱ አዲስ አበባ ነው የነበረው ግን የበረከት ስምኦን ነው ተብሎ አንድ ሆቴል ተወገረ የሚገርም ማለት ነው መኪና ሁሉ እንትን ያለበት ለጥቃት የተጋለጠበት በሞብ ጀስቲስ በህዝበኝነት በተፈጠረ ማለት ነው መርህ ላይ እና አረጋ ከበደ መርህ ላይ መቆም ባለመቻላቸው ማለት ነው አረጋ ከበደ በርግጥ ከውጭ መጥቶ ከሆነ ይቅርታ አላቅም ነበር በዛ ሰዓት ክልል ውስጥ ካልነበረ አይ ዶንት ኖ ምናልባት ከአዲስ ዓለም አሁን ከመጣ ከአዲስ አካባቢ አሁን ወደዛ ከፈለሰ አላቅም ግን ስርዓት ውስጥ ከነበረ ይሄ ህዝበኝነት የገነገነበት ሰዓት ነበር በረከት ይሄን ተናገረውና ምገርም በእንትን በመዋቅራቸው እኮ ነው ኢሃደግ መዋቅር ነበር ይሄን የሚወስኑት ያኔ መዋቅሩ ተጠልፎ በመዋቅር ነበር የሚወስኑት እና በረከት እንደዚህ እርምጃ እንዲወሰድባቸው ማለት ነው ከዛ በረከት ያለው መልሶ ራሳቸውን ይበላል ይሄ ዛሬ ሆነ የወሰኑት ውሳኔ መልሶ ራሳቸውን ነው የሚበላው ለዛ ነው ያለው ምገርም በጣም ምገርም አባባል ነው ምክንያቱም የመንጋፍት ሞብ ጀስቲስ የሚባለው የማይልቅ ዲማንድ ይፈጥራል ነው ማቆም የለውም አዙሪት ነው ይሄ የማይልቅ ዲማንድ ይፈጥርና መልሶ ዛሬ የተንከባከቡትን ፎስተር ያደረጉትን አካላት ነው የሚበላው ነው ያለው ይሄ እኮ አሁን ትንቢት ተፈጽሟል በቃ ተፈጽሟል እኮ አረጋ ከበደም እያረጋገጠ ነው አመራራችን ትም ሆነ የለበትም ግራቀኝ እየረገጠ ለሁለት ጌታ መገዛት የለበትም ለአንድ ጌታ ብቻ ነው መገዛት ያለበት ለህግ ይላል ኬት መጣው ነው ማን ያልዘራው ለማጨድ ታስባለህ አረጋ ከበደ ያልዘራውን ኬት ሊያጭድ ነው ማን ዘራውን እንትልል ነው ስለዚህ ምገርም ይሄ ንግግር ለኔ እንትን ነው አሁን ትልቁ የህዝበኝነት መገለጫዎች እንግዲህ መርህ ላይ አለመቆም ነው ወንድማገኝ ሱም አረጋም እንደተናገረው መርህ ላይ አለመቆም ነው ህግን አለማስቀደም ነው ህዝብን አለማስቀደም ነው
ተቋማትን አለማስቀደም ነው ተቋማዊነትን አለማስቀደም ነው የህዝበኝነት መገለጫ ማለት ነው ስሜት ኮርኳሬ ቃላቶችን ትፈልግና የግለሰቦችን ብሶት እየቆሰቆስክ ሁሉ ግዜ ብሶት በቃ ይዛካ አንተ እኮ የተበደልከው በእንትና ምክንያት ነው እንዴዚህ ሆንከው እኮ ተበደልህ ነው እንዲሸውደው ነው ልክ አሁን አብይ በጓዳው ውስጥ ሰብስቦ እንደምነግራቸው ማለት ነው ስሜት የሚኮረኩሩ ንግግሮችን እነሱ ለብቻ መጠቀም እንደምችሉ አድርጎ የስሜት ኮርኳሪ ንግግሮችን ብሶቶችን እየደረደሩ ሁሉ ግዜ ማለት ነው የበላይ የበታች በመፍጠር ህብረሰቡን ለእንትን እየከፈሉ አንደኛው ለብቻው በልዩ ሁኔታ እንደተጠቀመ አድርጎ በፊታውን ሲሰበከ ነበረው እንግዲህ ህወሓት ነው ትግሬ በሚል ነው ሲሰበከ ነበረው ጠላት ተደርጎ በልዩ ሁኔታ እንደተጠቀመ ተደርጎ መርከብ እንደሰረቀ ሁሉም ትግሬ እንደተጠቀመ ሀብታም እንደሆነ ተደርጎ ነበር ሲሰበከ ነበረው አይደል ማተከላከለ ይሄንን አረጋ ከበደን ተከላክሎ ነበር በሰዓቱ ስህተት ነው ህዝብ እንደ ህዝብ አልተጠቀመም ብሎ ተከላክሎ አረጋ ከበደ የዛ ሰዓት did he do that አልተከላከለም እኮ ያን እንደተሰበክ ማለት ነው ትግሬ ነው አጠቃላይ ጸጉሮ ለውጥ ነው ማቅሮት ቋጥሮ መስናቸው ኢኮኖሚውን ፖለቲካውን ደህንነቱን ብሎ አብይ አህመድ መርባ ፓርላማ ላይ መጥቶ ፓርላማ ላይ እየቆጠረ ማለት ነው ደም እየቆጠረ አብይ አህመድ ደም እየቆጠረ ፓርላማ ፊት እንድስናገር ማተከላከለ ናረጋ ከበደ አዲስ አሁን ካልተወለደ ከዛ ንግግር በኋላ ካልተወለደ በስተቀር ማለት ነው ምናልባት ከዛ በኋላ ተወልዶ ሊሆን ይችላል ኢቭን ቀደም ያነሳነው ነደረጀ ራሱ ከዛ በኋላ ተወልዶ ሊሆን ይችላል ያልሰሙት ያብይ ንግግር ማለት ነው ህዝበኝነትን ከተቃወምን ከዚህ ስለመሪ ትግሬ በሙሉ ነው ተጠቀመው በዛ ሰዓት ኦሮሞ በአባዱላ ምክንያት ኦሮሞ ተጠቅሞ ነበር እንዴ አባዱላ እዛ ሸገር መሬት የተባለው ስለቸበቸበ እንደ ጉድ ስለቸበቸበ ኦሮሞ ተጠቀመ እንዴ በዛ ሰዓት ስለዚህ ግለሰቦች በስርዓቱ ውስጥ ሆነው ስርዓቱ እየበሰበሰ ሲሄድ ሲጠቀመው ነበርው በህዝብ እየመሰሉ ህዝብ እንደተጠቀመ አድርጎ መስበክ የዛ አንዱ የህዝበኝነት ካራክተራይዜሽን ነበር ምገርም ማን መገለጫዎቹ ነው በሰዓቱ የነበረው አረጋ ከበደ ዘውስ ነበር he was there part of it እነ በረከት ስምኦን አስቻይ ናቸው ይሄዋ ተወካይ ናቸው መወገር አለባቸው ኢቭን እነ በረከት አይደለም ሌላም አካል እኮ ይሄንን የነሱን ህዝበኝነት የተቃወመን አካል አረ ተው ቆይ አረጋ በሉ ያለን አካል ይሄዋ ተወካይ ነው ብሎ ማሳደድ መቀጥቀጥ የዘመገለጫ አይደል እንዴ ህዝበኝነት ከዚህ በላይ የታለናን አሁን አድርጎ እንደዚህ ከገነገነ በኋላ አረጋል በላ ከተቃረበ በኋላ አሁን ህዝበኝነት ብሎ ያያል ህዝበኝነት ነው ለካ እየበላኝ ያለው ይላል አድጓል አሁን ጎልምሷል እኮ ስርዓቱ ከዚህ መገላገልም አይችልም በህዝበኝነት ነው ለስልጣን የመጣው የሚወገደው በህዝበኝነት ነው የሚሞተው በዛ ነው በሽታ እኮ ነው በሽታ ነው የማይለቅ በሽታ ነው በህዝበኝነት ወደ ስልጣን መጣ መሰላሉ ምሱ ነው አሁን መሰላሉን ከስር እንዴት ያንሳታል ማንሳት አይችልም እኮ በምን ይወርዳል መከራ ለዛ ነው ጠቅላይ ሚኒስትሩ ግራ የተጋባ ከጦርነት ወደ ጦርነት ከግጭት ወደ ግጭት የሚሸጋገረው በዛ መስመር ወደ ስልጣን ስለመጣ ነው የሀገሪቱ ዋና ችግርም ይሄው ነው ቁልፉ ይሄ ነው ምገርም ማለት ነው እኔ ለዛ ነው ቀድም አሁን በግል ደረጃ አይደለም ግለሰቦቹን ሳይሆን አሳስቡ በሽታ ስለሆነ ነው ይሄን ካልታገልን ይሄን ካልለየን በስተቀር ዛሬም ቢሆን አካሄዳችን ስለማይስተካከል ማለት ነው አሁን በፋኖ ውስጥም ሆነ በህዝበኝነት የምትራመድ ከሆነ የትም አደርስም ነገ ተመሳሳይ ነው ራሱን ሪፒት እያደረገ ይሄዳል ማለት ነው ከዛ መስራት አለበት ትግልም ቢሆን ማለት ነው መንግስትም ከዚህ መስራት አለበት እንዳሳሰብ መጥፎ ስለሆነ ማለት ነው የኦሮሞ ነጻነት ግንባ ሰራዊትም ማንኛውም ፖለቲካ አካል ከዚህ አይነት አሳሰብ ህዝባዊነት ከለለው በህዝበኝነት ከተቃኝ አሳሰብ ካልራቀ በስተቀር የብልጽግና መንገድ ከመድገም ውጪ ምንም ሌላ አዲስ ነገር ይፈጥረው የለም የብልጽግና መንገድ መድገም ነው የሚሆነው ማለት ነው ለዛ ኮ ነው አሳሰቡን እንታገለ ምን ነው ግለሰቦችን እንደ ማሳያ ያነሳ ነውና አሁን በረከት በጣም የተናገረው ነገር በጣም ቁልፍ እንደ ትምብት ሊወሰድ የሚችል ነው እነሱ እንግዲህ አጀንዳ ላይ አጀንዳ ያመረቱ ማን ነው አንዱ መገለጫ ታቃለ የዚህ የህዝበኝነት መገለጫ ካንዱ አጀንዳ አንዱ አጀንዳ ሳቋጭ ሌላ አጀንዳ አንዱ አጀንዳ ሳቋጭ ሌላ አጀንዳ ይውል ሐሰተኛ ዜና የሚመረተው ለምን እንደሆነ
حسنا زينا من مرته ولا فجنا يا كونو هزبون بهونا نقدر كله وترك بس تكرر عيرك جمع إيه موب عيرك إيه كونت عيرك دقافي عيرك تلزي بند بكل تصفى مي مسلو نقدر وتشين زين بلا بوشتم بهون ما رنو تصفى مس نداش تغني قبرنا إثيوبيا بعالم عندنا هون إيش بزي بزي أنا مني يال يهن كله فتركنا كله رك جمع بس تكرر ديماندو هاينو يزاي دقافي ما رنو تصفى كورت بحال كذا أنتني بلا أيه تقلع مسرو هون ميتشان نكونا لزاب بوشتم مي فترو لما سلا يهان يوجد مرجع وشني يفترى ملكه. على بالذي السوني بالوالي هي هايل. أدعيني هايل سلونا مارن. يانو. يحسيني مرجع نمياس فترة. هي نو نا. أجندة لا أجندة يا مرتة. كأنه أن. يا بق أغير يلم ماشينو. من تصفات تكرتو. أهون ميالة. أنت منو لزان. أجندة لا أجندة ميجا مربن مارن. أنو من الشاهين. هيس بنينة. بس أبي يستدارو. يسرعاتو. أين تنيا مقدلجة. سلونا نو نا. من على مثلاً غير أكابيلا يبي أكابي غوبيز على كوتشين نادند لاوت مرة روتة بالوتن جماعشون من أراك أورومي أست وند ما عن أورومي أست من ديار تركو كيرو لاوتون تلفنا مالت إنك سكاسي وتوش إنك سكاسي جنونت إياكين ونبرو يورومو هيسبنت إنتروش نو يزوجت نسود غير هند إنت إياك هند إياك بتقول كل أنترو يزوج كم هنيلك من ديار تركو يراسون يوتوش إنت إياك كمانة تقول كمانة يراسون علامة دمو جمره دبكو يزو تيمتاون علامة يراسون علامة مو دمو تكبر جمره كذا النسون بنتنا تفعلو بلو أسبة جماعشون بماسا سر بتكم ميازون بتكم بتكم ميازون بتكم إيم بيالون بماسا سر يمجدلون بمجدل بزاكو كميدا أسوات اللونو سي كالكوليشنو ينبرو إيشالا لنديه تاري اندي ما ننتا تكمه ترتله لتعرفنو اندي تنو ميشالو هي نجر أمارة كلهم تمسح سرير ده. ما أنت تكمل ما بلف فوتقل أنت سلطة الله تكمل تندث ليهون. ندث ليهون عليه. ما هو نقدر كونه. يعيش تو منشيم إيهونه. فانو أسمارود. بتقلوت سمتنا لين. فانو أسمارود. تواعلن. سلطة أنا شيء نيسنا. كذا بحالا أنت وده بيتي دالله. ما تمسح سرير الركف. إيهون. مجمرة تلات متوبنال. زوفانا شيء نادعا لينو. أهون تواعلن كذا ولا دمو ياو سلطانة شنسرعا سلطانة أنت تلاله زوفانة شنر قتانيا سنهون أنت وده بيتي تلاله نعادنة ثارساله نعادنة تنعادله أرسودنة ثارساله وده يغلي هو تي تلاله يموتكو ميراسي غداي إن ده زاين نعكر كونو سلطانة شو بيلت مهنا شو مارن يعيشتو مندنياو مننشا إيهنو إيهنو أندنياو مننشا إيهنو ين أرجع كبره ين ليلوش ميزا أمارة بلسكنا ما هو كروستي على ذات كلام يعني يتكلم مسلم جمر فانو نرادن لك أردن يا رادن كله سام مكاشال نبره بوقتو مارن جن ده مسألة أهون بيجي بوتا غوز على كوتشن مسألة يا رادن سلطانو دبوب مهد سمين مهد يغوز على كوتشن مسألة يا رادن سلطانو بلسكنا يلا أهون سلطان لا يلوذ كبي ينتنو يفتح شو بيجي بوتا يفتح شو بال من أهل ينس أنا شو كهيز بيني النت أرجع كبرد من أهل ينس أنا كهيز بيني النت كارجع كبرد جمرالن كتكلم نسرو جمرالنا بارجع كبرد نرالن إسك ورد النيد كهيز بيني النت يس أدا بس أدا ملكو يتكمل ما نال دهو بنمتا كله شونه من الملكات ككل الجمران إسك تاج ህዝበኝነት እንትን ያሉ ናቸው እኮ እንት ላይ ተቀመጡ የብልጽግና አካላት በአጠቃላይ በህዝበኝነት አብዛኞቹ ማለት ነው መርህ ያለው ሰው የለም ማለት አይደለም እዛ ውስጥ ሆኖ ተስፋ የሚያደርግ ሰው አለ እኮ እነት መስሎት የተቀመጠ ሰው አለ እኮ ህግና መርህ ያለ መስሎት ማለት ነው ግን አብዛኛው በዛ መንገድ ወደ እንትን የመጣ ነው የተገፋና የመጣ ነው ለመርህ የሚቆም አይደለም አረጋ እንደምለው ለሁለት ጌታ የማይገዛ አይደለም ለሁለት ጌታ እየተገዛ የሚኖር ነው بيا كابي كوستاي ورادا لاي ميد زون لاي باند بوكول چانا اندايمت اباچو يان يزان فلاغوت مالن نو ي ايمدبنيا هايلوچن فلاغوت لماركات ايمدبنيا نو يالواچو فلاس ماتر مگرمي ايمدبنيا نو يالواچو بلتگناوچنا يزان ايمدبنيا هايل لماركات گماشوم سلطان بمستات گماشون بهابت የመደለል ስራት ተሰራ ዛሬ ቢሆን ቀጠለ ደቡብ ላይ ማለት ነው ኦሮሚያ ላይ
አማራ ነው ስለዚህ ይሄ ነው ለዛ ማሳያ የእንትና ንግግር ይሄ ማን ነው ይሄ የተገደለው የአማራ ክልል ብልጽግና ሰውዬ የተናገረው ማሳየት እንችላለን እኛ አይደለንም የምንለው እኮ ራሳቸው ነው የተናገሩት እና እስኪ ይሄንን ወንድማገኝ እንስማን አላ አንተ ተቀለ ያለ አስተያየት ለመስጠት እንድትመኝ ብረንዳችን ድረስ መጥቶ ደፈረን ዋንኛው ጠላት ላይ እንላችን ብረንዳችን ድረስ መጥቶ በጣም በኋላ ቀርባ አይደል ብረንዳችን ድረስ መጥቶ ደፈረን ዋንኛው ጠላት ላይ እንመስረት ብለን ከቂጣችን የሚወጉንን ትተን ዋንኛው ጠላት ላይ ተረባርበናል የጅባክ ያድ ሄደናል ጎበዝ ጅብ ጎን ለጎን ነው አለም ሄደው አብረን ጎን ለጎን መሄድ ከሌለብን ሰዎች ጋር ስለ ጠላት ብለን ጎን ለጎን ሄደናል ዛሬ ይሄ ጥቁር ክላሽ ታጠቁ የሚለው ሰው እደግመዋለሁ አንዳንዱ ያመጣው ስለ ሀገር መስዋዕትነት ከፍሎ የመጨረሻውን ስትንፋስ ለመተንፈስ ሻቃትት ከነበረ ሰው አላግባብ ቀምቶ ነው በሞት አፋፍ ላይ ያለን ሰው ገሎ ነው የቀመው እናውቃለን ነኛ ሟቾች ሳይቆጩን ቀርቶ አይደለም የውስጥም የውጭም ጦርነት ይፈልግም ስለነበረ ታግሰን ያለፉ ለዛ ነው ለምጣዱ ሲባል አይጧት ለፍ አይጧን መታለው ብለ ምጣድክን ከመስበር የዘላለም መጋገሪያን ከማጣት እሱ አስከታልፍ መታገስ ነው የሚያዋጣው ተብሎ አልፈናል ታግሰናል የታገስናቸው ጀግኖች አይደሉም አይጥናቸው አሁን በየጉዳቸው ገብተው ይሆናል እንጂ መዘን እናውጣቸዋለን ብዙም ይከብድ አይደለም ለፉከራ አይደለም ለግራቸው ይሄ ወድማገኝ እንግዲህ ይሄ የግርማ የሟች ግርማ ይሽጥላ ንግግር ነው ወል አስበሃል በህገወጥ መንገድ ማለት ከኢመደበኛ ኃይሎችን ጭምር ለዓላማችን አሰልፈናል አይ ህገወጥ ኃይሎችን ለዓላማችን ለግባችን አሰልፈናል ጎን ለጎን ሄደ ጅብ ጎን ለጎን ሄደ እንዴ አይ ዶንት ኖ እኔ ይሄ ከየትኛው ሳይንስ እንደሆነ አላውቅም ጅብ ጎን ለጎን አንዱ ጅብ ሌላውን እንዳይበላ አንድ ላይ ለአደን ሲሄዱ ጎን ለጎን የሚሄዱት አንዱ አንዱን እንዳይበላ ነው እንዴ የግርማ ይሽጥላ ሳይንስ ነው በርግጥ እኔ አይ ዶንት ኖ ይሄ ተፈጥሮ እንደዚህ የሚላ አይመስለኝም አንዳንድ ብልጽግናዎች የሚናገሩት ነገር ገራሚ ነገር ነው ያው ዞሮ ዞሮ ይወረ እንደዚህ ነገር የለም ጅብ ጎን ለጎን የሚሄደው ለጥበብ ነው ለስልት ነው እንጂ አንዱ ሌላውን እንዳይበላ አይደለም ለመበላት አይደለም እና ዞሮ ዞሮ ግርማ ይሽጥላ የተናገረው ነገር ከነ እስክንድር ነጋ ሶሪ ከፋኖዎች ጋር ጎን ለጎን ስንሄድ የነበረው የራሳችን ግብ ለማሳካት ነው እሷም ምጣድ ያላት ምጣድ እንዳይሰበር ብለለ አይጧ ተብሎ ምጣድ እንዳይሰበር ያለው ምጣዱ አገር አይደለም ውሸት ነው አገር እንዳይፈርስ አይደለም ነው ስልጣናችን እንዳይነካ በሚል ነው መስተካከል ያለበት ዙፋናችን እንዳይነካ ተጠንቅቀናል ከዚያ በኋላ እንግዲህ አንለቀቸውም ነው ያለው ተመልከት አብረህ አንድ ግብ አሳክተ አቅም ከሆንከው በኋላ ለዛ ኃይል ካስጣጠከው በኋላ አንለቀቸውም እንደገና እነሱ ነው እርስ በርስ እኮ ነው ተመልሰ ሳይክል ያለው ለዛ እኮ ነው መጀመሪያ አንተን እንዲያሸጋግር እንደመሻገሪያ ተጠቀመበታል አንድ ኃይል ከዛ በኋላ ያን ኃይል ለማጥፋት እንደገና ሌላ ጊዜና ጉልበት አስበው ያ ኃይል ዝም ብሎ ይተኛል እንዴ አቅም ፈጥሯል እኮ ስለዚህ አዙሪት ውስጥ ነው የገቡት ሰዎች እና ህዝበኝነት ከዚህ በላይ ምን አለ ቆይ ከዚህ ኃይል ጋር መሰለፍ የለብንም ተብሎ አቋም ነው ወሰደ ያለበት ይሄን ኃይል መጀመሪያ መታገል አለብን ነው ጅብ ከሆነ ማለት ነው አሁን ጅብ ብሏል አይደል ጅብ ከሆነ ከጅብ ጋር መሰለፍ የለበትም ብልጽግና ለምን ስትል ነው ከጅብ ጋር የምትሰለፈው ለሀገር ከጅብ ጋር ሰው መሰለፍ አለበት እንዴ ለሀገር ጥቅም እኮ አይደለም ከጅብ ጋር የምትሰለፈው ይሄ ስህተት ነው ትልቁ የነ አረጋ ከበደ ስህተት ከጅቦች ጋር መሰለፋቸው ነው ለሀገር ሲባል እኔ ፋኖ ነው ጅብ ይያለ ያለው እንግዲህ እነሱ አባባል ነው እኔ አይደለም ይያልኩ ያለሁት እና ፋኖ ጅብ አይደለም ኦፍ ኮርስ ስህተት ነው ይሄ በጣም ስህተት ነው አከራ እንዲህ አይነት መግለጹ ራስ ስህተት ነው ተቀባይነት የለውም ግን ሰዎቹ ሞራል የሌላቸው መሆኑን አንዱን ለመሸጋገሪያ ተጠቅመው የራሳቸውን ግብ ካሳኩ በኋላ ያን ኃይል ለማጥፋት እንደሚያሳይሩ ማሳያ ነው የሚገርምም ማለት ነው አሁን አንዱ ምን አለ ይሄ ሽመልስ አብዲሳ
አባይ ማዶ ሄድነው እኮ ቁማር ለመብላት ነው አላልን እንደዛ ማለት እኮ ነው ጎን ለጎን ሄድነው ያ ምጣድ እንዳይሰበር በዛ መውሰድ ይችላል እኮ የግርማን ንግግር ወደዛ መተርጎም ይችላል በዛ ሌቭል ማለት ነው ሶ ሁሉም በየደረጃው ይሄን ጌም ነው የሚጫወተው ማለት ነው የቁማር እንት ነው አጥካለ ሶ ይሄንን ምገርም እኔ ይሄንን ያመጣሁት ይሄ ስርዓት ከንትልላቀቃችንም ህዝበኝነት አረጋ ከበደ እንድብናገርም ከህዝበኝነት ልላቀቃችን ምክንያቱም ወደ ስልጣን የመጣው በዚህ መንገድ ስለሆነ የራሱ መሰላል ስለሆነ አሁን ይሄንን ለማርካት አቅም አጥቷል አቅም ስላጣ ወደ ግጭት ነው የሚገባው አቅም ሲያጣ የተከታዮቹን ማለት ነው የደጋፊ ፍላጎት የማይረካ ነው በረከት ሲሞን እንደተናገረው ከዛ ይሄን አቅም ሲያጣ እንደገና ወደ ግጭት ይገባል ግጭቱ ወደ ጦርነት ያመራል ከዛ በኋላ ሌላ በቃ እንደ አዙሪት ነው ጠቅላይ ሚኒስትሩም አጀንዳ እየፈጠረ ሳይወድ በግድ ሀሰተኛ መረጃ ያመጣ አረንጓዴ እንትን ኢትዮጵያ እየለማችላችሁ ቆኖ ተመልከቱ ስንዴ ሆናችኋል በቃ ብርቱካኑም በጣም እያፈራ ነው ሙዙም ያለ በየቀኑ የሚለጥፈው ወዶ አይደለም እኮ የማይረካ እንትን ስለፈጠረ ነው ህዝብ ታጋለ የማይረካ ፍላጎት ዲማንድ ስለፈጠረ ነው ያለኮ እንትን አንብ የልማት ፍላጎት አይደለም እኮ ይሄ ኃይል አደገኛ ነው ሱኒ ብለው ልክ አሁን ግርማሽ ጥላ እንደምናገረው ጅብ ነው ጎን ለጎን ነው የተሰለፈውና ያ ነው ውጥንቅጥ የሆነባቸው ምገርም ይሄ አይነት አሳሰብ እንግዲህ እንትላ ያልነበረ ምገርም በአማራም በኦሮሚያም ትግራይን እንትን ያረው በደቡብም ተመሳሳይ ነው የነበረው ትግራይ ያልነበረ ይሄ አሳሰብ ግን አሁን ብቅ ያለ ነው እየታየ ነው ትግራይ ላይ አሁን እኮ እየታየ ነው ያሳሰብ እየታየ ነው አሁን እንትኑ የህዝበኝነቱ ማለት ነው ኮርኳሪ አጀንዳዎች በቃ ይሄ ኮርኳሪ ህዝብን ያነሳሳለው ተብሎ የሚታሰቡ አጀንዳዎች እያነሳ ብሶት እየቆሰቆስክ ምናምን ከዛ በኋላ ለዛ ብሶት ደግሞ ተጠያቂ አካል ፈጥረ ይሄንን ብቻ ፕሬዘንት አደርጋለሁ አንተ ከዛ ነፃ እንደሆንክ ማለት ነው ይሄ ነው እና አንድ ምሳሌ በመስጠት ላብቃ ወንድማገኝ አንድ ምገርም የብልጽግና ስልጣና ላይ አሉ አዳማ ላይ ምገርም ተጨባጭ ምሳሌ ነው የምነግረኝ የብልጽግና ስልጣና አዳማ ላይ ሁለት ልክ ብልጽግና ሲቋቋም ማለት ነው መመስረቻው ላይ ነው ምገርም ያነ ኢህአዴግን አፍርሰው ስልጣና መጀመሪያ ሲቀበሉ ማለት ነው አዳማ ላይ አዋሳ ላይ ካፈረሱ በኋላ አዳማ ሄደው ስልጣና 17 ቀን ነው እንደዛ አካባቢ ስልጣና ሰጥ የዛ ላይ አንድ የሶማሌ ሽማግሌ የተናገረው ምሳሌ አለ ምገርም እኔ አልተሳተፉም ግን ተነግሮኝ ማለት ነው ከኛ አካባቢ ሄዶ ተሳተፉ ሰዎች ነገሩኝ ነው ምን ስልጣና ላይ ተሳተፈ ትልቅ ባለ ስልጣን እና ምንድነው ምለው መሰለ ያ የሶማሌ ሽማግሌ ህዝበኝነት መጥፎ ነው በሚል ነው ምሳሌ ነገራቸው ገና እኮ እንትን አልሆኑም ምገርም ወደ ብልጽግናም ገና ሊጀምር ነው ሀብሎ ይሄ እንትን መጥፎ ነው አለ ጭብጨባ አትውደዱ አላቸው ምክንያቱም አለ የሚያጨበጭብ ሰው በቃ መሰላል ጭብጨባ መሰላል ከሆነልህ በኋላ ወደ ስልጣን ተወጣለ በጭብጨባ በማካኝነት ከዛ በጭብጨባ ወደ ስልጣን ወጣህና ይሄን አጨብጫቢውን የማያረካ ነገር ከሰራ አንተ እዛ ላይ ነህ መሰላሉን ይዞብህ ይሄዳል ከስር መሰላሉን ያነሳና በምን ትወርዳለ መከራን ነው የምታዩ እዛ ላይ ሆነህ ስለዚህ ጭብጨባ ወደ ላይ አትውጡ ጭብጨባ መሰላላቸው አይሁን አላቸው አሁን በጭብጨባ ላይ ወጣ አሁን እንትን እንዳይል ያን እንዳስከፋ መሰላሉ እንዳያነሳበት ይፈልጋል አይ መውረጃ መንገድ እንዳያሳጣ ብልጽግና እኮ ነው መውረጃ በምን ይውረድ ይሄንን ካስከፋ አጨብጫቢውን ካስከፋ መሰላሉን ያነሳበታል ስለዚህ ግራ ገብቶት ያን ለማርካትም ህግ ለማስከበርም መከራውን አይቶ አገሪቷን በእንዲህ አይነት ግራ የገባው ራሱም ግራ ገብቶት እዛው ውስጥ ነው ያለው ታውቃለህ በእንዲህ አይነት ሁኔታ ውስጥ ላለ ነው ባይዘይ ማለት ነውና ገላጭ እንትናት ምሳሌ ናት ለኔ ማለት ነው ሽማግሌው ተጠቀመው እና በአጠቃላይ አረጋ ከበደ በእኔ በኩል እንግዲህ አረጋ ከበደ የተናገረው ነገር ትክክል ሆኖ ግን ማን ላይ ቆሞ ነው ስለማን ነው የሚናገረው ራሱን ፈትሽዋል ወይ ብለው ነገር ጥያቄ ስላለኝ ነው ከስርዓቱ አጠቃላይ መገለጫ ውስጥ ሆኖ ህዝበኛ የሚል አመራሩ እንዲመሆን የለበትም የአማራ ክልል ከዛ መውጣት አይችልም አጠቃላይ ብልጽግና እንትን ካላለ በስተቀር ራሱን ካልገመገመ ከላይ ጀምሮ አብይ አህመድ ቁልፍ ዋና ማለት ነው ሞዴል ህዝበኛ ነው ሞዴል ቲፒካል ማለት ነው ፕሮቶቲፒካል ተብሎ የሚወሰድ ህዝበኛ ነው ይሄ ስር ሆኖ ህዝበኝነትን እንዴት ይቃወማሉ በጣም ገርሞኝ ነው እና ወንድማገኝ አንተ እዛ ላይ እስኪ
አስተያየትን ከሰጠ በኋላ በዋናነት እንግዲህ የደቡብ ይሄ የአንዱ የህዝበኝነቱ መገለጫ የሆነው የብሔራዊ ምክክር ኮሚሽን የሚባለው ጉዳይ ደግሞ አጀንዳችን እሱን ማንሳት እንችላለን። መጨረሻ ላይ ወንድማገኝ አንተ እስኪ ጠቅለል ያለ አስተያየት በዛ ላይ ያለህን እስኪ ነከ መረጃዎቹ ጋር አዳብየን እንትን ይወሰድኩት ወደ አንተ። እሺ አመሰግናለሁ ያቆብ። እንግዲህ አማራ ክልል ርዕሰ መስተዳደር እንግዲህ ከሉዓላዊ ሚዲያ ጋር ባደረጉት ቆይታ ላይ ሰፊ ርዕሰ ጉዳዮችን አንስተዋል። አሁን በክልሉ የሚገኘው ወቅታዊ አጠቃላይ ሁኔታ በተመለከተ እንዲሁም ስለሳቸው የስልጣን ጊዜና ስልጣን ላይ የመጡበት ወቅትና የክልሉ አጠቃላይ ሁኔታ በተመለከተ ሰፊ ነገር ተነስቶላቸዋል። እንግዲህ እነዚህ ሁለቱ ኃይሎች እንግዲህ መጀመሪያ ያው ይሄ ለውጡን አመጣን ብለው በብዙ ነውጥ አገሪቷ ላይ ያስከተሉት ሁለቱ ውሽሞች ማለት ነው የኢህአዴግ ጎጆ ውስጥ ጋብቻ የድብቅ ጋብቻ የፈጸሙት የኦሮማራ ጋብቻ ሲጀመርም መሰረታዊ አላማው ላይ ሳይግባባ የተመሰረተ ጋብቻ ነው ወይም የተፈጸመ ትዳር ማለት ይከብዳል። ትዳሩ ተማምኖ ተጠናንቶ ተግባብቶ ሳይሆን የሆነ መሰረት አላማ የተደረጋለ የሆነ የሚፈለግ መሰረታዊ አላማ አለ። ዋናው ነገር ምንድነው? የስልጣን የበላይነቱን የመቆናጠጥ ነው። አንዱ አንዱን ጥሎ መጀመሪያ የጋራ ጠላትን አስወግዶ እንዳይሞት እንዳይድን ዳግም እንዳይነሳ አድርጋ አትፍተ የጋራ ስጋት ሁሌ የሚያባንን የሚያስደነግጥ ስሙን በሰማ ቁጥር አብረው ይኖር። ስለዚህ አድርባዮቹ ካዲዎቹ ወይንም ደግሞ በሁለት ቢላ ወይንም ደግሞ ህዝበኝነትም የማን ባህሪ ነው ካልከኝ ይሄ አሁን ስልጣን ላይ ያለው ቡድን ነው። ፓርቲ አለም እኮ ነው ለአቅመ ፓርቲ አለ በጣም ለአቅመ ፖለቲካ ለመድረስ ገና ብዙ የሚቀረው ነው። ከሱ አንድ ሰፈር ውስጥ የምናቀው ጠንካራ እድሜ ጠገብ የሆነ እድር ብዙ የተሻለ ማህበራዊ ኢኮኖሚያዊ እና ሀገራዊ ስራዎችን ይሰራል ከዚህ ፓርቲ። ግን ያው እድል የማጣት ጉዳይ ነው እንጂ በየአካባቢያቸው ብዙ ጠዋሪ ቀባሪ ያጡ ሰዎችን እንትን የሚሉ የተለያዩ ማህበራዊ ችግሮችን የሚፈቱ በተለያዩ ሀገራዊ ልማቶች ማህበራዊ ጉዳዮች ላይ የሚሳተፉ ጠንካራ የሆኑ እድሮች አሉ ወይም ደግሞ ማህበራት አሉ። ከዚህ ፓርቲ የተሻለ ማለት ነው። ፓርቲ ለማለት ይከብዳልና ይሄ ቡድን ሲጀምርም አፈጣጠሩ ይሄ እኔ የምለው ወይም እኔ አዲስ ያልኩት ወይም ደግሞ የምለው አይደለም። ከዚህ በፊትም ደጋግሜ ብዬ ይሆናል እንጂ ይህንን ሲሉ የነበሩት አሁን ስልጣን ላይ ያሉት ናቸው። አንደኛ ራሱ ከስርዓቱ ቁንጮ ወይም ደግሞ የብልጽግናው የሌቦች ስብስብ ወይም የድኩማን ስብስብ እድር ማህበር ሰብሳቢው ፕሬዚዳንቱ ኢህአዲግ ውስጡኜ ለኦነግ እጅግ ጠቃሚ የሆኑ መረጃዎችን በማቀበልና በመስጠት ተባበር ነበረ ለግንቦት ሰባት እንዲሁ ምናምን ባል ይሄ እንደ ኖር አልታየም። ይሄ እኮ በቃ ያስታውቃል ለቃል ታማኝ እንዳልሆንክ የአንድ የመንግስት ሰራተኛ እኮ ኢቭን ያንን ነገር አድርገው ቢሆን እንኳን አያረጉትም አይደለም አድርገውታል። ይሄ ህዝበኝነት ነው፣ ልወደድ ባይነት ነው።
ሰው ሙሉ በሙሉ እኮ የዛ ባለጋፊም ታገይ መሆን አለ መሆን ነው ያለብህ እንጂ ኢህአዲግ ስታዲየም እንሰራለን ለምን ታሳስተሃል? ለኢህአዲግ አሳሳቸው ነው መረጃዎችን እየሰጡ እንዲህ አይነት ሰዎች ናቸው ሀገርን መቀመቅ ውስጥ እየከተቱ ያሉ እንዲህ በሁለት ቢላ የሚበሉ ሆዳደሮች ህሊናዊ ሞራል የላቸውም ይሄን እንኳን ወጥተው አደባባይ ላይ የሚናገሩት ለታሪክ ለህዝብ ይቀራል ሰነድ ሆኖ ይቀመጣል ብለው እንኳን የማሰብ ህላዊ ሰብ የሌላቸው አቅም የሌላቸው የማሰብ ያንት ናቸው የጎደላቸው ተንኮል ብቻ ሐሳባቸው ተንኮል እንደ ስኬት የሚታያቸው እንደ ጀብድ የሚታያቸው እንደ ጀብድ እንደ ትልቅ ኩራት በኩራታ ይሄ ነውር ነውረኝነት ይሄን አድርባይነት ይሄን ባንዳነት በቃ ባህሪያቸው ነው ገባ አሁን እሳቸው ባንዳ ብሎ ህዋትን የምትስስ ሞራል የላቸው ህዋት ከዚህ የበለጠ ሰባዊ ከውስ ታሪካዊ ተጠያቂነት ከመይመጣ ብለው በርካታ ኮካዋት ጋር ታግሎ የመጡ ሰዎች ይሄን ስልጣን አልቻላችሁም ብለው ብዙ ነገር ማድረግ እየቻሉ ያላደረጉ ኃላፊነት የሚሰማቸው የተሻሉ ምንም ሊነጻጸር አይችልም ከነዚህ ጋር በርግጥ አሁን ያለ ስርዓት ከወቅቱ ጋር ካለው ዓለም አቀፍ ያስተዳደር ስርዓት ነው ከራሱ ያስተዳደር ባህሪ ርዕዮተ ዓለም ሳቤ ጋር ነው መወዳደር ያለበት እንጂ ከወደቀ ካለፈ ስርዓት ጋር ማወዳደር ራሱ ስህተት ነው አንዱ የስህተቱ መሰረታዊ ስህተት ራሱ እሱ ነው ይሄ ካለፈ እንትን ጋር ማወዳደርና ባለፈ ስህተታችን እየተቆጩ እያለቀሱ መኖር የለመድ ነው ዘመናትን የተሻገረበት ነውና ህዝበኝነት ማን ነው ከብልጽግና ከዱክማኖች ስብስብ ውጪ ከላይ እስከ ታች ማን ነው ታሪክ የተጠያቂነት ኃላፊነት እንዳለበት ሀገርን መጠበቅ ከውጭ ወራሪ ጠላት ኃይል መጠበቅ ዳር ድንበሯን ማስከበር እንዳለበት ዜጎቹን ከእልቂት ከመከራ ከስቃይ ከተለያዩ የጤና በሽታዎች ወረርሽኞች ከተለያዩ ማህበራዊ ኢኮኖሚ ጫና መጠበቅ ያለበትና ለዛ ችግሮቹ እንዲፈቱለትና እንዲቃለሉት መስራት ያለበት እንዳለበት የሚያቅና የሚያምን ታሪካዊ ኃላፊነት እንዳለበት የሚያምንና የሚያቅ አይደለም ሀገሪቷን አሁን የመብራት እድል የገጠመው ታሪካዊ አጋጣሚ ይሁንና አቶ በረከት ተናግሯል ይሄ መንጋፈት ነገጧት ይሄ ደቡ ላይ የተመሰረተ ፍትህ እየሰጠ ያለውን እንደሚበላው ተናግሯል ብዙ ጊዜ በተደጋጋሚ አንስቻለሁ ይምሳል እንዲህ ነው ፖለቲከኛ ይሄን ግን ማን ነው ብሎ እንትን ሲሉ የነበሩት ከሰረ መሰረቱ እኮ ይሄን ያማራን ማህበረሰብ የመብትና የተለያዩ ፖለቲካ ጥያቄዎች አንግቦ ሲንቀሳቀስ የነበረ ነው እንግዲህ አቶ በረከቱ ሌሎቹ ሻቢያ ነው ይሏል ሲፈልጉ ምንድነው ወያኔ ነው ትግራይ ነው ይሏል ይሄ ሰው የኢህአዴግ ውስጥ ነው እነሱ በየቀኑ መታባናቸው ሞታማውን ስሙን የሚያባናቸው ህዋት ወይም ወያኔ ይላል አሁንም ታቃላ አይደል ይርዳሉ እንደዚህ ህዋት ተጠናክር ይሄ ራሳቸው የፈጡት ፍር ነው የበታችነታችን ስሜት የፈጠረው ፍርሃት ነው ገባ የተጠቂነትን ስሜት እንጂ ፕራክቲካሊ ባዴንም ከበረከት በላይ እኮ የሚያሸረግሉት እሱ በአቋም ሲታገል የበላይነት ስሜት አለ ብሎ ሲታገል የነበረ እኮ ዛሬ ይሳት የምጠቅሳቸው እና አታማው ያለ ቀድመው በረከትን የለም እንደዚህ አይነት አስተሳሰብ ያለም የለም ዲሞክራት ነው ሁሉም በኢህአዴግ በጋራ ነው ሲሉ የነበሩት ራሳቸው ቀድሞ ሲያለቅሱ ይየ ሲሉ የነበሩት ከተባለው በረከት ነው ባዲን ያደረገው የአማራ መሰረታዊ ህዝብ ጥቅም የሚያነሳ ማን ያነሳል ሲያነሳም እኮ ቀድሞ የሚቃወሙት ዛሬ ስልጣን ላይ የነበሩት ከቀድሞ ምክትል ጠቅላይ ሚኒስትሩ ጀምሮ ገና ገዱ ሌሎችም ነበሩ አያለው ነው በዚህ ምናምን ብዙ ናቸው ብመጥቀስ ይቻላል
ራሳቸው ኮናቸው አሳልፎ ዘንትን ሲይሉ ከርሞ አሁን ለዛሬ ችግሩ እንግዲህ የጅብ አካሄድ ነው ዋና ጠላታችን ላይ ነው የዘመትነው። ቅድም ብለን ጨርሰናል ሁሌ የምንለው ጉዳይ ነው። የትግራይ ህዝብ ከህወሓት ያነጠለ ጠላት አድርጎ የማየት እስከዛሬም አሁንም የማየት ብዙዎች ጋር አለ። በእርግጥ አሁን እየተስተካከለ የመጣ ሂደት አለ። ከዚህ ስህተት አሁንም ያልተማሩ ካፈርን አይመልሰን ብለው ደግሞ ግግም ያሉ አሉ። አንዳንዴ ምን ይባላል ይቅርታ አድርገኝና ሰው የሆነ ጭንቅላት መብሰሉ ላይ ቀር ማወገዱ ይፈጃል ይባላል። እና የጅብን አካሄድ የሚያውቀው እንግዲህ ስለ ጉዳዩ የተናገረው ሰው ነው። ስለ ጉዳዩ የተሻለ ግንዛቤ ይኖረዋል ብዬ የማስበው እና የጅብ አካሄድ እንዴት እንደሆነ እንዴት ያው ስለሚያውቀው ነው። አቶ ሽንጥላ ያን ሊያብራራ ይቻሉ፣ በዛ አይነት ያን ምሳሌ ሊጠቀም ይቻሉ። ስለዚህ እሱ ከኔ የተሻለ ስለ ጅብ አካሄድ ያውቃል። ያንን ነው ያደረጉት። ይሄን እነሱ ናቸው ያሉትና የአቶ በረከትን ከዚህ በፊት አንስቼዋለሁ በተደጋጋሚ። የለውጡ አጋፋሪዎች ነን፣ ለውጡን እኛ ነን ያመጣ ነው፣ አዲስ አበባ የኛ ኬኛ ሲሉ የነበሩት ሰዎችን ነው እየበላ ሄደው። ሌሎች እንኳን ጀግኖች አሉ፣ ቀድሞ አይ ያሉት ጦርነት ይቅር አያስፈልግም ብሎ ልክ እንደነ ለማ። አሁን ለማ ነበር እንደ እንትን አድርገው ሰው በቃ ኦሮሞ በቃ እንደሆነ አብይ ኢትዮጵያዊ ምናምን አድርጎ ነው የሚስለው። ዛሬ ያለው ጫካ የገባውን ፋኖን በለው ምንም 30 ሜትርም ኪሎ ሜትርም 3 ሜትርም ኪሎ ሜትር 10 ኪሎ ሜትርም ባንዲራ እንትን ይዞ ሲዞር ከተማ ምናምን አብይ ነብይ ሲሌ ነው በአብይ ጾም ያዥና ሲል ሲያወድስ ውዳሴ ወረብ ሲያቀርብ የነበረው ምንም ሳይሰራ እና ከበረከት በተጨማሪ እኔ ትዝ የሚለኝ በረከትን ብዙ ጊዜ በተደጋጋሚ ስላነሳው አንድ ጳጳስ አሉ፣ የኢትዮጵያ ኦርቶዶክስ መንበረ ፓትርያርክ አባል የሆኑ የሃይማኖት አባቶችን ሰብስቦ በተናገረ አባ ክሁኑ ማን ስማቸው ዘነጋሁትና ጠቅላይ ሚኒስትር ማውራት ቀላል ነው እና ብዙ ነገሮችን አውርተዋል፣ ደስ ደስ የሚሉ ነገሮችን። ይህንን አሁን ያሏቸውን ነገሮች እና ማውራትና መስራት በተግባር ግን መገኘት ያወሩትን መተግበር እጅግ አድርጎ ይከብዳል እና እርሶ ከየትኛው ነው የትኛው አመራር ነው እና ያሉትን ሁላ የሚያደርጉ እንዲሆኑ እንመኛለን ብለው ጠንከር ያለ የታያቸው ሰዎች አሉ እንደዚህ። እና ደስ የሚለን ስሜት ኮርኳሪ የነገረን ሰው ሁላ አድርባይ ሰው አይጠቅምም። ከአንተ ጋር በጓደኝነት እንኳን ሌላው ይቅርና ስህተትን የሚነግር ሰው እጅግ ለአንተ የሚበጀው እና የሚቆረቆረው የተሻለ ሰው ያ ነው። ጥርስ እያሳየ ሁሌ ልክ እያለ እንትን የሚል እንዲህ ነው። እንደ ጸሎት ነው የተመኘውና የጸለየ እኮ ነው ያገኘው። ከፖለቲካ ማጣ ወያኔ አይደለችም ሲመራንም ኢህአዲግ ነው። ኢህአዲግ ደግሞ ኦህዴድ፣ ብአዴን፣ ህወሓት አንዱ ነው። ህወሓት ከሄደም በኋላ እኮ እና የለውጡ አካል ነው ሲባል ስድስቱን ዓመት ምን ሰሩ ነው? ደም አፋሰሱ ነው። እርስ በርሳቸውም የለውጡ ባለቤት ነን ሲሉ የነበሩ አካላት ሲግባቡ አልነበሩም። አንድ እግራቸው ግማሹ ፋኖ ጋር ነበረ፣ ፋኖ እንዲታጠቅ ያደረጉ ነበረ። በመሳሪያም በተለያዩ አጀንዳዎችን በማቀበልም ከባለ ሀብቶች ጋር በመሆን የተለያዩ አጀንዳዎችን የተለያዩ አካባቢዎችን በመቅረጽ የኢኮኖሚያዊ በላይነትና የተለያዩ ግዛት መስፋፋትን መሰረት ያደረገ ነው እንጂ ትክክለኛ የአማራን ክልል ማህበረሰብ መሰረታዊ ጥያቄን መሰረት ያደረገ መነሾ አልነበረውም። ያንን በአግባቡ የለየ አልነበረውም። ይሄ ማለት ህዝቡ ጥያቄ የለውም አልነበረውም አይደል? ህዝቡ እጅግ መሰረታዊ የዘመናት የተከማቸ ጥያቄ አለው። በኢህአዴግ ጊዜ ብቻ የተፈጠረ ሳይሆን ከዛም በፊት ልክ እንደ ማንኛውም ማህበረሰብ ፖርዛት ማተር አማራው ብቻ አይደለም፣ አሁንም ሁሉም ሰው ጋር አለ። ሌላው ላይ ሲደርስ ስቀው ቀልደው የወያኔ ተላላኪዎች፣ አሽከሮች፣ ግልገል አምባገነኖች አንድ ሲባል የነበረው ደቡብ ክልል ላይ እንደዛ ህዝቡ ያለ በጀት ተዘግቶ በረሃብ አሁን በጀት ተለቁም። በእርግጥ ደሞዝ እየተከፈለውም አይደለም። አሁንም የመንግስት ሰራተኞች መምህራን ብል የጤና ባለሙያዎች ብል የተለያዩ መንግስት ሰራተኞች የሶስት ወር የስንት ያልተከፈላቸዋሉ።
እንኳን እንደዚህ ስርዓት ቆሞ ማለት ነውና ያልወረደ መሳራ አይነት አለ ያልደረሰ ግፍ ነበር በማንነታቸው ብቻስ ቡራዩ ላይ ሻሸመኔ ላይ ሲዳማ ላይ በጂኑ ሳይድ ድግ ዘግናኝ የሆነ በአንደኛው ክፍለ ዘመን እንደዚህ አባቶቻቸው አረጉ አደረግን ፈጸምብን ምናምን የሚባሉትን ያድርጉ ያደርጉ እንኳን መረጃ ማስረጃ በሌለው ይሄው በአይናችን መረጃ ማስረጃ ባለው ሰው እስከ መቃጠል ከነዩቱ ስትዘቅዝቆ ይሄንን እኮ ለመስተካከል እስራኤል በእንትን ብቻ በዲሞክራሲ አይደለም በመሳሪያም በደም ነው የተገነባችሁ ብሎ ሲሳለቅ የነበረ ጋዜጠኛ ነኝ ባይ አክቲቪስት ነኝ ባይ የመስራቱ ደጋፊ ነኝ ለውጥ አምጪ ነኝ ባይ ይሄን ሲደግፍ የነበረ ዛሬም ማያፍራል ከአፈርኩ አይመልሰኝም ነው የትኛውም ማህበረሰብ መፍትሄው አሁን ያንን ስህተትን አምነህ ተቀብለህ ሀቀኛ የሆነ ውይይትና ድርድር ንግግር አድርገህ በጋራና በእኩልነት አብሮና ተባብሮ ለመስራት ዝግጁ ካልሆነ የትኛውም ማህበረሰብ ተነጥሎ መልስ የሚያገኝ አካል የለም። እንደዚሁ እየተነጣጠለ ተነጥሎ ይቀጠቀጣል፣ ያልቃል። ከዛ እኛ ጋር ሲደርስ ብቻ ነው የምንጮው። ከዛ ሌሎች ለምን እንትን አላሉንም? የዛሬው በደል ትላንት እያየው ዝም ያልከው ነው ይህን ለመከራማትም ያመጣ ዋጋ እያስከፈለ ያለውና ለምጣዷ ሲባል አይጧ በሰላም በምጣዷ ላይ ትለፍ። ያው እኮ ነው ጠላቴ ዋና ጠላቴ የምትለው ተረት ነው አባባል ነው። ምንጎጎ ምንክሳር አንጧ ትለፎም ምጣዱ ከሚሰበር ለምጣዱ ሲባል አይጧ በሰላም ምጣዱ ላይ ትለፍ። ያበላሸችውን አበላሽታ እዛ ላይ ተሰፋ ወይም እንጀራ ካለ ካለ እሱንም ቢሆን የሚበላሸው አንድ እንጀራ ነው ወይም ደግሞ ሊጸዳ የሚችል ነው ሊስተካከል የሚችል ነው የእሷ በዛ ላይ ማለፍ። ሀገርን ብሎ የተነሳ አይደለም። የትኛው ሀገር ስልጣንን ሀብትን የግል ጥቅምን ከባለ ሀብቶች ጋር በመሆኑ አሁን ዛሬ ጦርነቱን ፋኖ ምናም ሲደግፉ የነበረው የራሳቸው ኃይል የራሳቸው እዚህ የነበራቸው የሚከፍሉ እና የዚህ ስርዓት እኮ መታወቂያ መገለጫ ነው። ህግን በመናድ ህገወጥነትን የሚሸፍን ያኔ ነው መቃወም ያለብን። መሰረታዊ የሆነ የህግ ድንጋጌ ተሽሮ ህገወጥነትን ህጋዊ አድርገ ስታልፍ ያኔ ነው ኖ ማለት ያለበት። ኖ አብይ ስለሆነ ችግር የለም እሱ ቢያደርግ ይሄን ለማለት ነው ብለህ ሽፋን ምትሰጥ ከሆነ ህግን እያፈረሰ አይደለም ሀገሪቱ ህግ አላት አንድ የሀገሪቱን ህግ አግባብ ተከትለ ተጠቅመ አሰራርን ጠብቀ ነው መስራት ያለብን። ምክንያቱም ነገ ለመተቸት ለመወቃቀስ አያመችም። በሀገሪቷ ስም የሚመጣው ገንዘብ ኮይት እንደሚገባ አይታወቅም። ምን አገባችሁ ልጠይቁኝ አችሉም ያለ እኮ ነውረኛ እኮ የሀገር መሪ እኮ ህዝብ ላይ ጦርነት የሚያውጅ ምን አገባችሁ የሚል የመረጠውን ህዝብ ተወካዮች ማለት ህዝብን ነው። እንደዛ ያለው ህዝብ ነው እነዛን ሰዎች የወከላቸው። ተደናግሮም ግራ ተጋብቶም እሱ እንዳለው ማለት ነው ኢሉዥንስ ኮንፊውዥን ሆኖ በጠላትነት ጥላቻ ስለነበረ ነው የደገፈን እንጂ መደመር ገብቶት አይደለም። መደመር የገባውም የለም ገና ነው መደመር የጻፈውም ሰው አልገባውም እንደሆነ ማደናበሪያ ነው። በእርግጥ ከአሁን በኋላ የሚኮናፈዝለት ያው የለመደው ኃይል ነው። አሁን ሙጭጭ ያሉ ኋላ ቀር አስተሳሰብ ብሏል በረከት። በጣም ኋላ ቀር ማይንድሴት ፖለቲከኛ ነው። በወቅቱም ከኢህአዴግ ጋር አንድ ሌሎች ሲያደገድጉ ከጀርባው እንትን ስሙን የሚያስጠፉትም እነሱ ናቸው። ትክክለኛ አማራን ህዝብ ማህበረሰብ ጥያቄ አይደንቲፋይ አድርጎ የሚታገል ግንባር ለግንባር የሚለው ከወያኔን የበላይንም ብለው የሚያስቡ እንደዚህ አይነት ስነልቦና ሌሎች እንዲፈጠር እኮ ያደረጉባቸው ዛሬ የሚከሷቸው ናቸው። ዛሬ ጠላት ብሎ ወያኔ ብሎ ግር ብሎ የመጣው ማለት ነው አርበኛው ነው የመጣው ነው። እና ዋና ጠላታችን ፋኖ አይደለም። አሁንም ልንገር፣ አሁንም የብልጽግና ከላይ አንስተ እስከ ታች ማለት ነው የፋኖን የትጥቅ ትግል ይደግፋል በተለያየ መንገድ። አሁንም ላይ ያለውም በተመሳሳይ በሁለት ቢላው እንትን የሚል ነው። ፋኖም ሲመጣ ይገለዋል፣
ኢህአዴግን ይገለዋል። ብልጽግናም ያው ኢህአዴግ ነው። ብልጽግና እኮ አባል የለውም፣ ያፈራው አባል የለም። መልምሎት ርዕዮተ ዓለሙን ግልጽ አድርጎለት ፕሮግራሙን አወያይቶት የመለመለው እኮ አባል የለውም። ፓርቲ አይደለም እኮ ለዛ ነው ከአመሰራረቱ ጀምሮ በውሽምነት በእንትን ጋብቻውም ውሽምነት ነው፣ ድብቅ ጋብቻ ነው። በጀርባ በር የሚገባ አባወራው ሲወጣ ልክ በክህደት ላይ የተመሰረተ ነው። ግንኙነታቸውም እያበላቸው እያጠጣቸው እየሰሩ እያታለሉት የውሸት ሪፖርት እየነገሩት የአቶ ኃይለማርያም አስተዳደር ላይ እኮ በደንብ ነው እኮ ስርዓቱም እንዳይረጋጋ ቻይ ሆኖ ነው በህወሓትም የሚነደውን እሳት ከዚህም ከውጭ የሚፈጥሩ የቄሮና የፋንማ ፋይናንስ ይደረጋል በእነዚህ ኃይሎች በቅንጅት በሚሽነሪ ስም በድጋፍ ከአሜሪካ በተሰጠ በዛ 40 ቢሊዮን ዶላር ለመንግስት ተሰጥቶ አያውቅም። ያ ገንዘብ አሜሪካ ሰጥተው አታውቅም፣ ዩኤስ ሪድ ሰጥተው አያውቅም። ያን ጊዜ የፈቀደበት ጊዜ ነው። የውጭ ዶላር እጥረት ስላለ ነው። በእርግጥ ሀገር ውስጥ መጥቶ የሚጠቅም መስሎት ነው አቶ ኃይለማርያም። ሌላው በእምነቱም በኩልም ያው ጫና ማሳድረው እንደዚህ ምናምን ብለው ነው እነዚህ አሳሳች ኃይሎች ዛሬ የት በየአቅጣጫው እኮ ተበተነ። እና በረከት ዋሸ አልዋሽክም አለ አልዋሸም። ነገም ያሉ አሁንም ከዚህ ሂደት ውስጥ የወጡ ሰዎች ገዱ እንዲሆኑ ገዱ እንዲሆኑ ጽፈዋል። በቃ ያንን ሀሳብ ተቀብለ ማራመድ ነው ማስቀጠል ነው። እና እነዚህን ሰዎች የተያዙበትም አግባብ ገወጥ ነው። በመጀመሪያ ነው የተረዳሁት። የተለቀቁበትም አግባብ ህገወጥ ነው። ይሄ ነው ህግን እየናዱ ህግን ማስከበር አይቻልም። ከስርዓት ከህግ ውጭ ከህግ ማዕቀፍ ውጭ ከአሰራር ውጭ የሚደረግ ጥገ የተለያየ አይነት ይሁን ብለህ የምታልፈው ነገር ስህተት ነው፣ ስህተት ነው። ይህን እንዲህ አይነት የተዳመሩ ችግር ምን አገባ እንዲህ ሲደረግ ለመናገር እንትን አይኖርህም፣ አቅምም መብትም ስልጣንም አይኖርም፣ ሞራልም አይኖርም። በእንደዚህ አይነት መልክ ነው ጠቅላይ ሚኒስትሩ የተጠቀሙባቸው። በእንደዚህ አይነት ነው ሂደት ነው እየቀጠሉ ያሉት። አሁን ብቻቸውና ወለ የተከበራችሁ አድማጭ ተመልካቾቻችን ማገኝ እዚህ ርዕሰ ጉዳይ በአጭር ጊዜ ውስጥ ወንድማገኝ ትን ድምስለስበረ ነው መሀል ላይ አዎ ተመልሰሃል። እስኪ ሀሳብህን ይህን ያለኝ ይህን ያለኝ ቀጣዩን በአጭር ጊዜ ውስጥ አይተን የምናጠናቅቅ ሁኔታ ካለ ምናልባት ባትሪ ቻርጀር ኦኬ እንግዲህ ወል ታንኪዩ ለሀሳቡ በስፋት ሄደህበታል። እንግዲህ ወዳጃችን ሙሉጌታ አለም ያው በነፃነት ነው ሀሳቡን እየሰጠ ያለው። እናመሰግናለን። ያው ሌላ ምን አለ መሰለ ወንድማገኝ፣ በአጭሩ መጨረሻ ላይ የምናነሳው የሀገራዊ ምክክር ነኝ የምለው አንድ ኮሚሽን እንግዲህ ብልጽግናው እዳ ሌበል አደራ ጥሎበት ብቻውን እየሮጠ ነው። እየሮጠ ሶማሌ ክልል ይሄዳል፣ ጋምቤላ ይሄዳል፣ አጀንዳ እያሰባሰብኩ ነው ይላል። አጀንዳ በማያልቅበት ሀገር በየቀኑ አጀንዳ ስርዓቱ እየፈጠረ በሚሄድበት ሀገር አጀንዳ ቸግሮት እንግዲህ እየዞረ አጀንዳ እየሰበሰብኩ ነው ይላል። ድራማው ማለት በጣም ከባድ ድራማ ነው እየተጫወተ ያለው። አሁን እንትን እያደረገ ነው፣ ነገ ደቡብ ክልል ሄጄ አጀንዳ ሰበስባለሁ የሚል ፕሮግራም ይዟል። እንግዲህ ስፔሲፊካሊ ይሄን ከሰበሰበ በኋላ በደንብ አድርገን እናየዋለን፣ ምን አይነት ድራማ እንደተጫወተ ነገሩ። ሂደቱ ዋጋ ቢስ እንደሆነ በኢትዮጵያን ተደምድሞ ያደረ ጉዳይ ስለሆነ እንደ አዲስ ነገር ይፈጠራል በሚል እሳቤ አይደለም። ይህንን ሀገራዊ ምክክር እንደ አጀንዳ አጀንዳችን ሆኖ ቁም ነገር ይገኝበታል በሚል አንግል አይደለም። አድማጭ ተመልካች መገንዘብ ያለበት የምናነሳው በዛ አንግል አይደለም። ዋጋ እንደሌለው እኛ ብቻ አይደለንም ዓለም አቀፍ ማህበረሰብ ደምድሞ የዘጋው ጉዳይ ነው። ፋይሉ የተዘጋ ጉዳይ ነው። ሰዎቹ ግን ሩጫ ላይ ናቸው፣ መሬት ላይ እየሮጡ ናቸው። ዳንኤል ክብረት ኦልሬዲ
አገራዊ ምክር ኮሚሽኑ ድምዳሜ ሐሳቦች የሚሉትን መጽሐፍ ወረደ አትሟል ወረደ አልቋል የዳንኤል ክብረት መጽሐፍ ወረደ የሱ ድምዳሜ ነው ፋይናሊ አውትካሙ ይሄ ነው አውትፑቱ ይሄ ነው መጨረሻ ላይ ፕሮዳክቱ ይሄ ሆናል ተብሎ ይነገረናል እኛ ወረደ መጽሐፉ ደርሶናል የዳንኤል ክብረት የሀገራዊ ምክር ኮሚሽኑ ፕሮዳክት ማለት ነው ስለዚህ አዲስ ነገር የለም ወረደ የሚታወቅ ነገር ነው ባለፈው እንደምታስታውሰው ሶማሌ ክልል ሄዶ ከባድ ፈተና ነበር የገጠመውና እንደምንም ሸዋሁዶ ታቃለ አጀንዳ ሰበሰብኩኝ ብሏል ረግጦ ነው የወጡት የሚገርም ተሰብሳቢዎች የሶማሌ ክልል ሽማግሌዎች ረግጦ ነው የወጡት ስብሰባውን ሙስጠፋ ዑማር ብለምናቸውም አንሳተፈን ብለው ረግጦ ነው የሄዱት የሚገርም ግን ስቲል አጀንዳ ሰብስብ ያለው ብሎ መጥቷል ደው ክልል ላይ እንደምታስታውሰው ባለፈውኛ በዚህ ሚዲያ አንድ ፕሮግራም ሁሉ አስቀርበን ነበር መረጃ ደርሶን ከደቡብ ክልል መረጃ ደርሶን ይሄም የብልጽግና የካቢኔ አባላት ናቸው አጠቃላይ ተሰብሳቢ ይሄ ምክክሩ ላይ ተሳተፋሉ ተሳታፊዎች ለየዳ ተብሎ የዞን የካቢኔ አባላት ናቸው በጥቅሉ ተመልምሎ የተላከው የሚገርም ውክልና ነው የሰጠው መልመላው እንዴት ነው ያደረገው መሰለኝ ውክልና ሰጠ ደብዳቤ አለን እኮኛ ደብዳቤ አለን ውክልና ለማን ነው የሰጠው ለዞን ነው የሰጠው ለሁሉም ዞኖች ማለት ነው ለዞን ምክር ቤት ብሎ አስተዳደር ቤት እንግዲህ ያሰጽፍ የብልጽግና መዋቅር ነው ለብልጽግና መዋቅር ሰጥቶ ተሰብሳቢዎችን እንትኖችን ምረጡ የምክክር ሂደቱ ተሳታፊዎችን ለየታ አድርጉ ብሎ ሰጣቸው እነሱ ካቢኔያቸውን አሰፈሩበት እንዳለ ሙሉ በሙሉ የብልጽግና ካቢኔ የዞን ማለት ነው የተሰጠው ሌላው አሳይመንት ምንድነው አጀንዳንም ለዩ ተሳታፊ መልመላቸው አጀንዳንም ለዩ ብሎ ነው የሰጣቸው አሁን ይሄ እኮ ነው አለቀ አጀንዳ ለይተዋል ከያካቢው ነገውን ሶዶ ላይ ወላይታ ሶዶ ላይ በሚደረግ ሂደት እዛ ድራማቸውን ይጫወታሉ አጀንዳውን ያስረክባሉ በምንድነው ያሸጉት እንግዲህ በካርቶኒ ይሁን በምን አይነት ወረቀት አሽገው እንግዲህ ለነ ዶክተር ዮናስ አዳየ ለነ ፕሮፌሰር መስፍን አራያ እንደሚያስረክቡት እና ያለን ነገ ስንት ካርቶኒ አጀንዳ እንዳመጡ ኦሬዲ ካቢኔው ነው የሰበሰበው የብልጽግና የየዞን ካቢኔ ማለት ነው እና ነገ ድራማው ይካሄዳል የአጀንዳ ርክክብ ድራማ ማለት ነውና ስንት ሰው ይሳተፋል መሰለህ የምለው ከ1950 እስከ 2000 ሰዎች እንደሚሳተፉ ነው እና የኮሚሽኑ ሐላፊዎች ናቸው ዶክተር ዮናስ አዳየና ፕሮፌሰር መስፍን አራያ ናቸው መግለጫውን የሰጡት ነገ በወላይታ ሶዶ ከተማ አጠቃላይ ከየዞኖቹ ከሁሉም ዞኖች የሚመጡት አጀንዳቸውን ጭነው የሚመጡት ተሳታፊዎች እዛ ነው ለምን አዲስ አበባ አለሱሉላቸው ግን ለምን ነው ልፋት ያስፈልገው እስከዛ መሄድ አዲስ አበባ እኮ ቀላል ነው በፕሌን አንድ ተጭኖ ማድረስ ይቻል ነበር because ኦሬዲ አጀንዳው በዞን ብልጽግና አመራር ካቢኔ መስተዳድር ምክር ቤቶች ከረቀቀ በኋላ ምን ያሶዶ ላይ ለምን ነው ብክነት የሚያስፈልገው ብክነት እኮ ነው ርግድ እስራ ድግግሞች ነው አላስፈልገም ማለት ነው አጀንዳውን ጭኖ አዲስ አበባ ማስረከብ ይቻላል ለሀገራዊ ምክር ኮሚሽኑ ጽፈት ቤት ማለት ነው ሶ በዛ ደረጃ ነው እንግዲህ ደቡቡ በጣም ይለያል የሚገርመኝ ማለት ነው የሶማሌ ብቻ ነው እስካሁን ድረስ እንትን ያለው ትንሽ ሰዎቹ መብታችን ብሎ የተከራከሩት ሶማሌ ብቻ ላይ ነው ጂጂጋ ላይ ሶማሌ ክልል ሌላው አጠቃላይ በድራማ ነው ያለቀው ጋምቤላ አዲስ አበባ ታቃለ አዲስ አበባ ላይ ተቀላ መስሎ የተናገረው ታስታውሳለህ ቀይ መስመር ይሄ ሽግግር የሚባል ነገር የምታመጡ ከሆነ ከነ ምክክር ኮሚሽናችሁ ሊያሳስራቸውም ይችላል እኮ ይሄንን የሚነኩ ከሆነ ማለት ነው ይሄ ቀይ መስመር ነው ስለዚህ ገደብ እህጣለበት ምክክር ነው ገደብ እህጣለበት እንዳይነካ የተከለከለ ነገር አለ አየ ሀገር የሚያድነው ከዛ ባሻገር ያለው ነው ስልጣንን አትንኩ ነው ስልጣንን ለማራዘም ተጠቀምበታለሁ እንጂ ለእንትን አይደለም ስልጣንን ለጥያቄ ለድርድር እንድታቀርቡ አይደለም በሚል ተነግሯቸዋል ጠቅላይ ሚኒስትሩ አዲስ አበባ ላይ ግቡ እንግዲህ ታወቀ ነው ትርክት ማጽናት ነው የብልጽግናን ትርክት ማጽናት ነው የፕሬዚደንሻል ስልጣን ማድረግ ነው ተብሎ ነው የምንነገረው በስፋት ትግራይ ክልል ውስጥ እንትን እንደሌለ ይታወቃል አሁን ይሄ ስራ ኮሚሽኑ ምን ይያለ ነው የመንግስት ድጋፍ ከታከለበት አለ የሚገርም ሌላው አዲስ ነገር ያለው የመንግስት ድጋፍ ከታከለበት በትግራይም ይሁን በአማራ ምክክሩን ለማካሄድ ብሏል ምን አይነት ድጋፍ አክሎለት ጥበቃ የጸጣ ጥበቃ አርጎለት ማለት እኮ ነው ተጣጥበቃ አርጎለት ሄዶ የተወሰኑ ሰዎችን አገኝቶ አጀንዳ ጭኝ የመጣው ከትግራይ ከአማራ ብልጽግና ሞልቷል እኮ እዛም አማራ ክልል ላይ በአዳራሽ ብልጽግና አለ እኮ ከነጃ ኮሞ ሰድቻለን ምን ህዝቡ ጋር ምን አስጨነቀውና ነው ይሄን ያህል ኮሚሽኑ
ጊዜውን ለመጠቀም በጣም ቀላል ነው። ለዚህ ከአዳራሽ ካሉት ከነ አረጋ ከአጀንዳ መቀላል እኮ ነው መቅረጽና መስጠት ነው ያቃሉንስ። ሶ ይሄንን መስራት ይችላል ማለት ነው። አሁን መንግስትን አስቸግሮ ሁኔታ አመቻችልኝ በትግራይም ከመል ትግራይም ላይም ሰዎች አሉ ይገኛል አጀንዳ የሚሰጡ ይገኛሉ። እና ሌላው የሚገርመው ሶስተኛው ምንድነው መሰለ ትግራይና አማራ እንዳለ ሆኖ በትጥቅ ትግል ውስጥ ያለው አካላትን ለማግኘት ደግሞ ውጭ ሀገር ይጨምር እሄዳለሁ ብሏል። ይሄ ብቻ አይደለም የሚገርም አንድ ነገር ከዛ በፊት የወጣ መረጃ አለ ከዚያ በፊት ቆይቷል አንድ መረጃ አለ ምንድነው የሚለው በእስር ላይ ያሉ በተለይ ከአማራ ክልል የታሰሩ ፖለቲከኞች እና ሌሎችም በሀገራዊ ምክክር ላይ መሳተፉ እንደ ቅድመ ሁኔታ ነው ከእስር ለመውጣት የቀረበላቸው። እኛ ዘግበናል አስታውሳለሁ ከወራት በፊት ነው የዘገብነው። ስለዚህ ቅድመ ሁኔታ ለመፈታት ማለት ነው ከእስር ትፈታላችሁ በሀገራዊ ምክክሩ የምትሳተፉ ከሆነ። ስለዚህ አሁን እነኛንም አካላት አጀንዳ ቀበላቸዋለሁ ብሏል የታሰሩ ፖለቲከኞችን የሚገርም ማለት ነው። የህልና እስረኞችን እንደ ቅድመ ሁኔታ ሀገራዊ ምክክር መቀበል እናንተ ማለትን አይ ይሄንን እንደዛ አይነት ታክቲክ ለመጠቀም ሁሉ የሚያስብ ተቋም ነውና ወንድማገኝ በዚህ ተቋም ላይ ነው ብዙም ያው ሀገራዊ ፋይዳ በሌለው ነገር ላይ ያን ህልንት ማለት አንተ ምን ታስብ ምን አሰብክ እስኪ የነን እዚሁ በዚሁ ላጠናቅና ምን አየህ ስታይ ነበር መረጃውን ተሰበስብ ነበርና አንተ ሐሳብ ስጥበት እስኪ። እሺ አመሰግናለሁ ያቆብ። እንግዲህ የኢትዮጵያን ናሽናል ዲያሎግ ኮሚሽን ወይም የኢትዮጵያ ሀገራዊ ምክክር ኮሚሽን እንግዲህ ለገ ጥቅምት 18 2017 ዓመተ ምህረት በአዲሱ በደቡብ ኢትዮጵያ ክልል አጀንዳ የማሰባሰብ የምክክር መድረክ እንደሚያደርግ ዛሬ በሰጠው ጋዜጣዊ መግለጫ አማካኝነት ታውቋል። እንግዲህ ይገልጻዋል እንግዲህ በዚህ የጋዜጣዊ መግለጫቸውና የተለያዩ የማህበራዊ ድረገጾቻቸው በፌስቡክ በትዊተር እንግዲህ የሀገራዊ ምክክር ኮሚሽነሮች የሆኑት ዶክተር ዮናስ አዳዬና ዶክተር ተገኘ ወርቅ ጌጡ አማካኝነት እንደተሰጠው እንግዲህ በደቡብ ክልል የሚደረገው የአጀንዳ ማሰባሰብ የምክክር መድረክ በክልሉ ስር ከሚገኙ 96 ወረዳዎች ከተለያዩ የህብረተሰብ ክፍሎች እንደተመረጡ የሚገልጻቸው የሀገር ምክክር ኮሚሽኑ የተለያዩ የህብረተሰብ ክፍል ተወካዮችን ጨምሮ ከ2000 በላይ ተወካዮች ይሳተፋሉ ተብሎ እንደሚጠበቅ እንግዲህ የኢትዮጵያ ሀገራዊ ምክክር ኮሚሽን ተወካዮች የሆኑት ዶክተር ዮናስ አዳዬና ዶክተር ተገኘ ወርቅ ጌጡ አማካኝነት እንግዲህ ዛሬ በሰጡት ጋዜጣዊ መግለጫ ላይ ገልጸዋል። እንዳገለጹት እንግዲህ ወይም በሰጡት ጋዜጣዊ መግለጫ ላይም እንደገለጹት ከሆነ እንግዲህ በክልሉ ውስጥ ከሚገኙ ከነዚህ 96 ወረዳዎች የተመረጡ የተለያዩ የህብረተሰብ ክፍል ተወካዮች እና ከ2000 በላይ ወኪሎች በተጨማሪ እንግዲህ ብሎ የተጠቀሰው የፖለቲካ ፓርቲዎች፣ የመንግስት አካላት፣ የተለያዩ ተቋማት እና የማህበራት ተወካዮች በክልሉ የሚገኙ ታዋቂና ተጽዕኖ ፈጣሪ ሰዎች እና ተወካዮች በሀገራዊ ምክክር ኮሚሽኑ የአጀንዳ ማሰባሰብ የምክክር መድረኩ ላይ እንደሚሳተፉ ገልጸዋል። እንግዲህ ይህን ጉዳይ በተመለከተ ይህ ለመጀመሪያችን ጊዜ አይደለም። ስለ ሀገራዊ ጉዳይ የማይመክር ብልጽግና ከራሱ ጋር ብልጽግና ከብልጽግና ጋር የሚመካከርበት ይህን እንኳን አንድ ምናልባት ሀገር ውስጥ ያለውን የሀገራዊ አንድነት እና ለመግባባቶች ምክንያት ናቸው ወይም ደግሞ መሰረታዊ ምንጭ ወይም መነሻ ናቸው የተባሉ ጉዳዮችን ህብረተሰቡ ተወያይቶ በቀናነት በግልጽነት ዲሞክራሲያዊ በሆነ መልኩ ችግሩን ለመፍታት በተቀመጠው አግባብ መሰረት ተወያይቶ የተወሰነ ነገር ሊያቀል የሚችልበትን አንድ እድል ያመከነ ነገር ብዙ ነገሮችን ያመከነ የነበሩትንም ያጠፋ የመጣ ያለ ስርዓት ነው።
የዚህ ስራ ተፋት ደግሞ ታሪካዊ ስህተቶቻችንን ጭምር ነው የሱ የፈጠራቸው እንኳን ከዚህ በፊት ሲጠየቁ ነበር እነዚህ ጉዳዮች እንኳን አሁን ኢትዮጵያ ካለችበት አጠቃላይ ሀገራዊ ነባራዊ ሁኔታ አስቸጋሪ የሆነ እጅግ አስቸጋሪና አሳሳቢ የሆነ ሁኔታ ውስጥ ሆና ቀርቶ የተለያዩ ሀገራት በተለያዩ ከዚህ በተሻለ ሁኔታ ውስጥ ባሉበት ሂደት እንደዚህ አይነት ሂደቶችን መኩክሯል። ነገር ግን አንዳንድ አካባቢዎች ላይ ከታሰበውና ከታለመው አቅጣጫ ውጪ የባሰ ችግርን እና ውድመትን እልቂትን ነው የፈጠረው። እንዲሁም ችግሩን ከመፍታትና ከማጥበብ ይልቅ ችግሩን እንዲሰፋ ያደረገ ተሞክሮ የከሸፉ ይጠቀሳሉ እና የነሱን ተሞክሮ በደንብ ያሳየበት ሂደት ነው። የኛ ደግሞ አስቻይ ያሉን ሁኔታዎች እንዳሉ ራሱ የምክክር ኮሚሽኑ ገልጿል። አንደኛ ይሄ ነገር የተጀመረው 2011 አካባቢ ነበረ። ከዛ የካቲት 2014 አካባቢ የካቲት 14 2014 አካባቢ እንቅስቃሴ ጀመረ። ያው ያዲግ ብልጽግና ያዲግ የወለደው የተፈጠረው ብልጽግና እሱ ያልነካው ያላቦካው ከሆነ በስተቀር ሌሎች በሌሎች ኢኒሼሽን አነሳሽነት የሚታሰብ ወይም ደግሞ ቀና ሐሳብ ወይም ደግሞ መልካም ሐሳብ አይቀበልም። እሱ ካላቦካው እሱ ካላለው እሱ እንዲያደርኩ የታሪክ ሽሚያውን ሳቋለና ይሄ ኦሬዲ ከዳው ደምንዳ ተብሎ ተጽፏል። ፍሬምወርኩ ተዘጋጅቷል። ግራፊክሳቸውንም ማየት ይችላል። የሀገራዊ ምክክር ኮሚሽኑን ሎጎ ዲዛይንና የዲያቆን ዳዊት ለማለት ይከብደኛል እንግዲህ አማካሪው ሌላኛው አብይ አህመድ ልሳን ዳንኤል ክብረት ከዳ ወደ ምንዳ ብሎ ጽፎታል። ይሄ ነው በቃ የሀገሪቱ ችግር፣ ይሄ ነው በቃ ተብሎ አልኩ። ያውም የሀገራዊ ምክክር ኮሚሽኑ ተጋብዞ በተሰጠበት ፍሬምወርኩ በምንም ጉዳይ እንደሚወያይ እንዴት እንደሚያወያይ ተዘጋጅቶ ተስሎ ተጽፎ በሱ ላይ ውይይት ስልጠና ወስዶ ጨርሷል። ስለዚህ ማን ከማን ጋር ነው? ብልጽግና ከብልጽግና ጋር ነው። ይሄን ደግሞ የምንልበት ምክንያት በተጨባጭ የኮንሶ ዞን የደቡብ ክልል እዚህ አሁን የአጀንዳ ማሰባሰብ የሚደረግበት አካባቢ ላይ የደረሰኝን መረጃዎችን በደንብ አድማጭ ተመልካቾቻችን በመረጃ በማስረጃ አስደግፈን እንዳለ ከተመረጡት ውስጥ አብዛኞቹ የፓርቲው ሊቀመንበር ኃላፊ፣ የዞን አስተዳዳሪው፣ የፍትህ ምናምኑ ናቸው። ስለዚህ ማን ከማን ጋር ነው የሚወያየው? ከህብረተሰቡ ሳይሆን ከብልጽግና በብልጽግና የተመረጡ ብልጽግና ከብልጽግና ከራሱ ጋር የሚወያይበት የዴፍ ዳያሉ የደንቆሮች ውይይትና ምክክር የሚደረግበት ይህን እጅግ ትልቅ ታሪካዊ የሆነ ፋይዳ ሊያስገኝ የሚችል በጥንቃቄ ብያዝና በአግባቡ ቢሰራበት ውጤት ሊያመጣ የሚችል ነገር እንዲመክን አድርጓል። በእርግጥ ያመከነው ይህን ብቻ አይደለም። ያለው ተጽዕኖ ሰሚነት ያላቸውን በተቋም ደረጃም በግለሰቦች ደረጃም የተለያዩችም በጥቅም በምን ብሎ ቢናገሩም የማይደመጡ የማይሰሙ ተቀባይነታቸው እንዲያጡ ተደርገዋል። ትላንት ትልቅ የነበሩ ዛሬ አንሰው ተገኝተዋል፣ አደግድገዋል። ዶኩማኖች ከእነዚህ ዶኩማኖች ያነሰ ስብዕና ላይ እንዲገኙ አድርጓቸዋል። ይሄ የብልጽግና ከግለሰብ እስከ ተቋም ከተቋም እስከ ሀገር የማምከን የማውደም ስትራቴጂ ነው። ያተሳክቷል። የኮንሶን በተጨባጭ መረጃ በሚዲያችን በደረሰ ተጨባጭ መረጃ ማስረጃ ከነማንነታቸው ከነግለሰቦቹ በዝርዝር አቅርበን አሳይተናል። ሌላው ኦገስት 6 ላይ ይህንን ጉዳይ በተመለከተ ካርድ ያወጣውን ጥናታዊ ጽሑፍ መነሻ አድርገን አቅርበናል። መንግስት አካላት 128 የተሳተፉበት ከፖለቲካ ፓርቲ 16 ብቻ ተጽዕኖ ፈጣሪ 100 ሰዎች ብቻ ከፖለቲካ ፓርቲ በግለሰብ ደረጃ 52 ነው 42 ሰዎች። አመራረጥ ሂደቱም ግልጽነት የጎደለው መስፈርት የአመራረጥ ሂደቱም
قلت على نبرة نا جن تقاقم بتن يزيع جري كوميشن دي قاقم يتفلق بتن مسارتاوي جن جري علامة جري علامة مسارات على تهرجو يتقاقم بتن عواج بمتعرس ملكو يتمرتوا تسويتم يا مرارت مسفرفتهم أربعة ولا سويتوا سيمرتوا كريتانا برة كتمرتونا كتبتكم ما كتمرتونا بمشان كاتتوا كتدربوا أربعة ولا سويتوا كذا موليلوش براسو لا مستيرو أسرع جنات يجابو نالو إهم ليلا كريتا ياسنا سبودينا برة كزيجار بتهازة يبوليتكا كوكسابالات إنن منم تعمان تكبينت يليلو يوشت يشنغلا ليمسل ميدرق براسو ببتغنا بجازور ميدرق ما تاليا ما دنا غريا ين تاريكاي علافنتنا تتاياكينت ياكشفو تلالاكيوش بموران سم يتسبسو بطندونا يكو كسابالاتو نوفيكونا يتلايو كزي نغر راساتشون عقلوال ሲጠየቅ ነበር በተለያየ ጊዜያት ብልጽግና 2011 ላይም ቢብሏል ይሄን ጉዳይ 12 ላይም ቢብሏል ማሽና ያነሳ ከጦርነቱ በኋላ 2014 ላይ የሊቃን የፖለቲካ ድርድር ነው ይሄ ምንም ውይይት አግራይ ምክክር የሚደረግ አስፈልግም ሲል የነበረው ከዛ 2004 አነሳት ከዛ 2015 ዝም ብሎ ቆየና ማምሻውን ተነሳ 2016 ሊሆን አከባቢ ተነሳና መፍጨርጨር ጀመረ አግራይ ምክክር ኮሚሽን ያዙ ይልቀቁ ይልቀቁ ተባለ ዳስ ከዛ ዳንኤል ጽፋል ጨረሰም ማለት ነው አልደረሰም ሰነዱ ለዛ ነው ፍሬምወርኩ አልተዘጋጀም ነበር በዛ አይነት መልኩ የሚስፈልጉ ሰዎች ተዘጋጅተዋል ከዚህ በፊትም የተለያየ ፖለቲካ አላማ ያላቸው አሁን የተለያየ አይነት የጥቅም ፍላጎት ያላቸው ሰዎች ናቸው በኮሚኒሽን ውስጥ የተሰበሰቡት እዚህ ውስጥ ገለልተኞች የሉም ይጣፋሉ ይያላስም ነገር ግን ቢኖሩም በዝምታ ያው ተባባሪ ሆኗል የዚህ ጥፋትና ከዛ ውጪ አሰራራት ተገባበሩ ራሱ አሁን የኮንሶን ለምሳሌ ማቅረብ እንችላለን በተጨባጭ በመረጃ በማስረጃ እኛ ጋር ለሚዲያችን የደረሰ ሰነድ ስለሆነ ለማን ነው ይሄን ኃላፊነት የሰጠው የራሱን ሌሎች ስራዎችን የሚያከናውኑ ሌላ ኦርጋን ማቋቋም እንደሚችል አዋጁ እንደሚፈቅድለት ባልሳሳት አዋጁ የሚፈቅድለት ይመስለኛል ካልሳሳትኩኝና እንደዛ አይነት የህግ አንቀጽ ያየው ይመስለኛል በአዋጅ በተቋቋመ ይሄን ኮሚሽን የተቋቋመበት ላይና አስፈላጊ ነው ሲያገኝ እንደሚያቋቁም ነገር ግን ለምክር ቤት የሰጠው ለዞን ማን ምን እንዲመርጥ ልክ ኮንሶል ላይ እንዳየነው የደቡብ ክልል ላይ እንደተፈጸመው እንደዛ አይነት ሰዎች እዚ የሀገራዊ ምክክር ኮሚሽኑ ላይ ያንድ የፖለቲካ ቡድን አባለ ፖለቲካ ማተበሉ ያንድ ምን ፖለቲካ ፓርቲም ቋጥለም ላቀመ ፖለቲካ ፓርቲ ቋል በቃ የዱክማን ስብስብ የሆነ የብልጽግና አባላት ከራሳቸው ጋር ስበርስ የሚያወይ የነሱ የዋስ ወይም ደግሞ የቅዠት ውይይት ማለት ነው ልክ ሞቲቬሽናል ስፒች በየጊዜው ከዳው ደምዳ ሆኗል ብለ እመኑን እንደተባለው ማለት ነውና ስለዚህ አሁን አይናችሁን ጨፍኑ ላሙኛችሁ አለፈ በቃ ተገነቃበት ብልጽግና አይደለም ይሄን አይደለም ንሳ የፈለገ ንሳ ንዙ ታጥቦ ቢነጣ የሚቀበለው የኢትዮጵያ ተቀባይነት ለማግኘት ያው ትውልድ አይደለም ምን ይፈጅበታል ብዬ ምሳሌ አልሰጠም ትውልድ የሚደርስ አይደለም ገና ከጅምሩ የከሸፈ የመከነ ስራት አልበኞች ስብስብ የአናርኪስቶች ስብስብ የሞብ ጀስቲስ ቀደም እንደተባለው እንደዛ አይነት ስብስብ የዱክማኖች ስብስብ ስለሆነ ሁሌ በቃ ያታለለ በቃ ያታሉ የፖለቲካ ለዛ እንኳን የፖለቲካ አው ያልገባው የኢንሰል ፕሮፖጋንዳ እንኳን እንትን ድርቅ ያለ የዘማ አታላይ አስመሳይ የእምነት ሰዎች ፓስተሮች እና እንደዚህ በየጊዜው የሚነሱ እንደዚህ ነን የሚሉ ሰዎች እንደዛ አይነት ሰዎች ነው እንደዛ አይነት ነውና ፕሮፌሰር አሪያ ይሁኑ መስፍን አሪያ ይሁኑ አሪያ መስፍን ከቢቢሲ ጋር በነበራቸው ጥያቄ ያለበትን ችግር ተነስተው ተጠይቋል ብዙ ይሄ ነገር ያው ብዙ ግዬ እኔም ከዚህ በፊት አንስቻለሁ የችግሩ ምንጭ ብዙ ጊዜ የኢትዮጵያ
ሀገሪቱ የብሔራዊ አንድነቱን ለመሰረታዊ ለህዝቦች መካከል ለተፈጠሩ ልዩነቶች ቁርሾች መንጂዎቹ ቀደም ያልኩ ትውልዶች የፈጠሯቸው የፖለቲካ ሊቃና ምሁራኖች የ1960ዎቹ ያልኩ አሁንም እነሱ ናቸው በሽታዎች ሁሉንም አይደለም ለሀገሩ የደማ የቆሰለ በቀነስ ያገለግል የነበረ ነበር እሱ በራ በኢትዮጵያ ባህር ድንበር ላይ ነው ሰውያ የኢትዮጵያ ሰራዊት ነው ለኔ ለዛ ዓላማ የሚንቀሳቀሰው ሆኑ የኢትዮጵያ ሀገሬን ቢወጣው ያ ነው እንጂ የተሻለ እንደው ድርጉስት የነበረው ኃይል በአብዛኛው የተሻለ ለሀገሩ ሰርቷል ለሀገሩም የተሻለ ነገር ለመስራት ብዙ ነገርን ዋጋ ከፍሏልም ብዙ ነገርም በዛ ያንን ለመስራት በሚሄድበት ሂደት ውስጥ በተፈጠሩበት እንቅፋቶች ብዙ ጥፋቶችን ከፍሏል ያ ነው ከቀጥሎ ያድግም የሚችልውን አቅም ቶቶክቶ ሰርቷል ብዙ መልካም ነገሮችን ሰርቷል ጥፋቶች ይሉበት ማለት ይሄንም እንደዚህ ደግሞ ታሪካዊ ያላፊነት ተጠያቂነት እንዳለበት ማያቅ የሚቃዥ እብዶች ቅጀቶች ቅጀታሞች ስብስብ ልክ አቶ ስብሐት እንዳለ ብዙ ጅኒ ስብስቦች ያለባቸው ሰዎች የበዙበት የድኩማኖች ስብስብ ሀገርንም ድንበርንም ቆርሶ ድንበርን ቆርሶ ለውጭ ወራሪ ኃይል የሚሰጥ እንደፈለገ ታሪካዊ ሀገሪ ታንጣላቶች ወዳጅ የሚል ወዳጅን ግን በገዛ እንትን የሀገሪቱ የህዝብ ደጀን እርስ በርስ ደም ያቃባ ህዝብን ከህዝብ የሚያነሳሳ እምነትን ከእምነት የሚከፋፍል ከፋፋይ ነጣጣይ ደግሞ ማለት ይሄ ከዛ በሐሰተኛ መረጃ ውጡ ወደብ ተገኘው በሉ ብሎ በመላ ሀገሪቱ ህዝቡ ብሎ ወጣ የተለያዩ የነሱት መረጃዎችን የተሳሳተ ተንኮል ሴራ የለቀቀ ምንም ክልሉ ላይ የህብረተሰቡ መሰረታዊ መብት ሳይከበር ደሞዝ ሳይሰጠው ለመንግስት ሰራተኛው ለመምህራን መብታቸውን ስለጠየቁ የሰሩበትን እያታሰሩ ምን እያሉ የትኛው ራሱስ ደንቆሮች ከደንቆሮች ጋር ተወያይቶ ምን አይነት መፍትሄ ይሰጣሉ? ይሄ ሙሉ ስልጣኑን ጠቅልለው ይዘውት እኮ መፍትሄ መስጠት ያልቻሉ ደሞዝ መክፈል ያቃተው የምዕራባውያን ተላላኪ የዓለም ውራ ወራዳ ያደረገን እንደ ሀገር ለመፍረስ እንደ ሀገር ለመቀጠልና ለመቀጠል ስጋት ውስጥ የጣለን ትልቅ አብሔራዊ አደጋ ስጋት የበጋረጠብን መንግስት መሰል አይነት ተቋሞችን ነው የሚፈጥረውና ለሱ ቅጀት ማስፈጸሚያ ማደናገሪያ ማታለያና የሶማሌ ክልል ህዝቦች አሁን የትኛው ውስጥ ነው አስቻይ ሁኔታ ያለው የትኛው ክልል ደግሞ በተለያዩ አካባቢዎች ግጭት አለና መራረጡ ላይ ችግር አለ ሲሉ መሰረቱን ኮሚሽኑ ላይም ራሱ የዚህ ችግር ሊፈታ ተቋቋመው ራሱ ኮሚሽኑ ራሱ ችግር ያለበት ዋና ባለቤቱ የዚህ ችግር ሊፈታ የሚችል ስራ ይሰራል የተባለው በችግር ተተብትቦ የትኛው ችግር ነው የካርድን ጥናት ማንሳት ይቻላል እኛ በተጨባጭ መረጃ በማስረጃ አስደግፈን ያቀረብነው ዝግጅት ተመልሶ ማየት ይቻላል ኦገስት 6 ላይም ከዚህ ከጅምሩ የከሸፈ በሚልም ሌላ ይሰራ ነው አለ ካንኑ ከአራት ፕሮግራም ከዚህኛው ጋር አራተኛ ፕሮግራማችን ነው የሀገራዊ ኮሚሽኑ የምክክር ኮሚሽኑ ፕሮግራም ስንሰራና ስለዚህ ብዙ አዲስ ነገር አይደለም ይሄን ብዙ ማብራራትም ራሱ አንደኛው ራሱ ዶክተር ዮናስ አዳይ መሰለኝ ሳይመረጥ ገብቷል የተባለው ዛሬ መግለጫ ሲሰጥ የነበረውና ይሄ ነው እንዳጠቃላይ የካርዲስን እንግዲህ የሃይማኖት ተወካዮች ጋር ተያይዞ ቅሬታ ነበር ከዚህ በፊት አንስቻለሁ ከሊቃን ጋር መወያየት ጊዜ ያሳጥርለት ነበር እነዛው ከፈለገ በጥቅም እንደሌለው ምናምን አሁን ችግር ውስጥ እንዳይገባ ውይይቱን በዛ ደረጃ ማድረግ ይቻል ነበር ይሄን ሁሉ ሀገር ሀብት ገንዘብ ከማባከን የሚል ሐሳብ ነው ያለኝ ስለዚህ ብልጽግና ከብልጽግና ጋር የሚወያይበት ወይንም ደግሞ ዲያሎግ የሚያደርግበት የዴፍ ዲያሎግ ማለት ነው የበምን አይነት ሰነድ ካልከኝ ከዳ ወደ ምንዳ ወደ ሌላው ወዳደር የተጻፈው በሱ እዛ ፍሬምወርክ ላይ በቃ አለቀ ይሄ ነው መመሪያችሁ እኮ ተብሏል ያው ደግሞ ግራፊክሱም ከዳ ወደ ምንዳ የሚለው መጻፍም በዛውና የሀገራዊ ኮሚሽኑም የሆነ ፍንጭ ይሰጣልና ይሄንንም ከዛ ካለፈ በኋላ ይነግሩናል ያንንም ስንቀርጽኮ
هم بلنو الزاوية تنتهربون ስለዚህ ከነዛ የተመረጡ üst አንተ እንደውም በስም ያንዳንዱ ታቃጫውላ ግማሾቹ እንደውም የሥራ ባልደረቦች ጭምር የነበሩ ናቸውና ብዙ የተለየ ነገር አይደለም ከጅምሩ ራሱ ተቋሙ የተቋቋመበትን አላማና መርህ አርጎ የተንቀሳቀሰ አይደለም አወቃቀሩ ሲጀምር ችግር አለበት የሚነሱበት ጥያቄ በርካቶች ራሳቸውን ያገለሉበት ከዛ በተጨማሪ ደግሞ ያገሪቱ አሁን ያለችበት አጠቃላይ ሁኔታ ራሱ አስቸጋሪ ሁኔታ ያለው በኦሮሚያ አስቸጋሪ ሁኔታ ያለው በአማራ ክልል በትግራይ ነው በትግራይ አካባቢ እንሳተፋለን ለመሳተፍ ትረትና እናደርግበትም መንግስት ካመቻቸው የሚል የተለያየ ዩኒቨርሲቲ አካላቶችም ጥያቄ እንዳቀረቡ መረጃው አለ ነገር ግን ሌሎች አሁን በሶማሊያ ነው አስቸጋሪ ያለው በቤኒሻንጉል ነው በጋምቤላ ነው በደቡብ በማከላይ ደቡብ ነው የጉራጌ ዞን እኮ ያለበትን አጋር እና በመላ ሀገሪቱ አስቸጋሪ ሁኔታ ውስጥ ያለም እነዚህ ሰዎች ወኪሎቻቸውን ባልመረጡ ባልተሳተፉበት የሚደረግ የትኛውም አይነት ፖለቲካዊ ሂደት አልተሳተፉም አይመለከትም የሚል ነገር ነው የሚያመጣው ሲጀመርም በርካታ ጥያቄ ነበርበት ካለፈው ስርዓትም ስተቶችም መማር ነበርብን ያው የሚማር ማረለም አቃለው ባይሉ እና ትንሽ ሰፍቶ ብዙ የሚመጻደቅ ነው ለምደሉ ከጨረሰ ካረገ በኋላ አጠይቁኝ ያገባችሁ ሚል ነው አስፈጻሚው ነው ያካል በዝብ የተመረጠው ህዝብንም ማንሰማም ሚል ነው ስለዚህ ማንንም አይሰማም ስለዚህ ለካውን ሶማሊያ ክልል ውስጥ እየተፈጠረ ያለው ህዝባዊ ቢተኝነት በሌሎች አካባቢ ነበር በርግጥ አዳክሞ ተስፋ አስቆርጦት ነው ዛሬ በየአጣጨው በተለያየ ዓለም ሀገራት ተበትኖ ሙሾም ያወርዱ የሚያለቃቅሱ አሁንም ከመአለቃቀስ ይልቅ የተሻለው በቃ ተፈተናል ፈት ነው ስተታችን ለማድረግ ዝግጁ ነን አብረን ተባብረን እንስራ ከመአለትና አሁንም የዚህን አምባገነን ስርዓትና የዚህን ሀገርን ከሷ ከዚች ታላቅ ሀገር ያነሱት በጣም ሀገሮች ውራ ያረጋትና ሀገር በኢኮኖሚ በማህበራዊ በሰባዊ መፈያዝ በረሃብ በሽታ ምን ብለጥክሳለና ይሄ ከያሪ ጋር ይወዳደር ሊነጻጸር ቀርተው አይደለም ደፍረ ልታስበው ማሰብ ላይ አይደለም ህዋት ካለ ህዋት በላይነት ካለ ያድግ ነው የነበረው ህዋትም ካለ ህዋት እንግዲህ ከሱ ስንት የተሻለች ህዋት ገነት ነበረች ገነት የሆነችን ኢትዮጵያ ነው አስረክቦ ሰጥቶት ሄዶ ማለት እንደዛ በድፍረት መናገር ይቻላል ለዚህ ዱክማን የሆነ ስርዓት ደካም አይሆን ማኖሩም አለመኖሩም የማይታ ተላላኪ ይሆን እኔ ብቻ አቃለሁ የሚል አስፋልት አስፍቶ የሚመጻደቅ ህዝቡ ለተለያየ ማህበራዊ ኢኮኖሚያዊ ፖለቲካ የራሱ ህዝብ ላይ ጦርነት የሚያውጅ በጠላት ሀገር የሚያስጨፈጭፍ ድንበርን ቆርሶ ለተለያየ ሀገር ድንበርን ያስደፈረ የሰጠ ነገር ግን የራሱን ሀገር ዜጎች በተለያየ አይነት ድምዳ መሳሪያ የሚገድል የሚያወድ የሚያሰቃይ ከዛ በሆነ ቤር በሆነ እምነት ውስጥ በወሸቅ ይፈልግ ከፋፋይ ነጣጣ ይሆንና ይሄም ከዛ የተለየ አይኖርም ስለዚህ ይሄ የከፋ ችግር እንዳያመጣ ወይ ቢቆም ይሻላል ወይ እዛው እንደዚህ ተሸላልሞ ደግሰው በልተው ድግግ ወዳሉ መቼም እንደዛ አርጎ ቢላዩና ቢጨርሳው በእነዚህ አካባቢዎች ምርጫ ለማራዘሚያ ይጠቀሙታል ይሄን እመነኝ ነው ማለ ከዚህ በፊትም አንስቻለሁ የሀገራዊ ምክክሩ የጀመረውን ሂደት እስኪጨርስ ምርጫው ተራዝሞ ከተጓባን በኋላ አንዳንዱ ሌሎችም ተሳታፊ ተደርገው የነጻ የሆነ ገለልተኛ ዲሞክራሲያዊ ምህዳሩ የሰፋ ምርጫ እናድርግ ብሎ አይኑ አፍርም ይመጣና ደግሞ እንደዛ ይላል ያምኑኝ ይቀበሉኛል ብሎ ካልሆነም በሌላ ያለው ያዘጋጀበት ያዘጋጀው የተለያዩ የሴራ አማራጮች አሉ ሌሎች አቅልለው ዝም ብለው ሲኮፈሱ ነበር በፊትም አቅልለው ሌላው ልክ አረፋ ነው ሲሉ እንደነበረው ስራውን እየሰራ ያለ ድክመቱ ሀገርን ማስተዳደር ታሪካዊ ኃላፊነቱን የበጎበጎው ነው እንጂ ተንኮልና ሴራ መንበሩን በማስጠበቅ ለምን የበታችነት ፍርሃት ስላለበት በዛ ላይ ነው ግዜውን ያጠፋ ያለው ይሄ ሁላ ህዝብ ላይ ውድመት የሚያደርሰው ሀገር ላይ ህዝቡ ላይ የሚያደርሰው ለስልጣኑ ለማስጠበቅና ለመጠበቅ ነው ከሚከፋፍለው ለይቱ ለመምታት ልክ እንደዚህ سنከፋፈል በእምነት سنከፋፈል ማንንም አይደለም ህዝቡ ነው ያስፈጸመለት ያለው ስለዚህ ሶማሌውም አፋሩም ቤኒሻንጉሉም ጋምቤላውም ጋሙም ወራይቶም ሲዳማም አደየም ሁሉም
كفاهم بينجوم عبرو برتاهم منهم أورمهم أمارهم تقريبا عند لهونو تسبع سبو يتش على هاجر مجنبات مفترقة يتن يوم من أنا سو بنفرت من أنا سو مين مس مس ميعجني نجار عينورم يميل حسابنو يالين أمسكنا له እሺ ወንድም አገኝ አመሰግናለሁ እንግዲህ ዝግጅታችን ተጠናቀቀ ነው የመጨረሻ አጀንዳችን ላይ እና ለዛሬ ለኦርቢት ዳሳ ከተያዘው ያው መጨረሻ ላይ ወንድም አገኝ በርካታ መረጃዎችን ነው ያነሳው ከሀገራዊ ምክክሩ ጋር በተያያዘ ተጨባጭ ሆኖ ከዚህ የተደረጉ ጥናቶች እኛም ያጋለጥነው መረጃ መሰረት ያደረገ ትንታኔ ወይም በሐሳብ ነው ለአድማጭ ተመልካቾቻችን አንተ ያደረስከውና ኮሚሽኑ እንግዲህ ትናንት ምናልባት መጠቀስ ያለበት አንድ ነገር ስላለ ነው ትናንት ባወጣው መግለጫ የሥራ ጊዜውን ማራዘም እንደማይፈልግ እና እንድራዘምለት እንዳልጠየቀ ምክንያቱም የሥራ ጊዜው ሊጠናቀቅ 5 ወር ብቻ ስለቀረ እንደዛ ብሏል በርግጥ በትናንትናው ፕሮግራማችን ላይ እናቀርባለው ኮሚሽኑ የስነልቦና ጫዋታ ነው ሰውየው ሳይኮሎጂስት ነው ምሉት ፕሮፌሰር መስፍን አራያ ይሄ ለስነልቦና ጫዋታ የተሰነዘረ እንጂ ስራ ዘመኑ እንድራዘምለት ውስጥ ለውስጥ እንደሚጠይቅ እርግጠኛ ነን ከዚያ በኋላም በህዝብ ጥያቄ መሰረት ነው የተራዘመው ብሎ መግለጫ እንደሚሰጥ ሚዲያ ማለት ነው እኛ አልፈለግንም ግን ህዝብ በጠየቀው የትኛው ህዝብ እንደሆነ እንግዲህ እግዚአብሔር ይወቀው ሶ እንደዚህ ብለው እንደሚመጡ እርግጠኛ ነን ይሄንን ከወዲሁን ነግራቸዋለን ነገ አዲስ እንደኛ አዲስ አይሆንም ማለት ነው ህዝብ እንዲጠየቀና ተራዘመ 5 ወር ብቻ ነው የቀረችው አሁን ሶ አሁን ቀደም አንተ ስትልኮ ስራው ይሄን ያህል እንትን ያደረገ ለምርጫም እንደተጠቀሙበት ይችላሉ ካልከው አጻር ነው እንግዲህ የመጨመር ስላለበት ያነሳሁት ያው እኔ የሚገርመኝ ደግሞ ለምንድን ነው እንደው ታሳሪዎች የፖለቲካ እስረኞች የህልና እስረኞች እንደው በነጻነት አለ አይደለ በታስረውም ይያለ በነጻነት ውለው እንዳያድሩ በእስር ላይ ሆኖ ማለት ነው ይሄን ነጻነታቸውን ለማሳጣት ለምንድን ነው ጫና የሚፈጥርባቸውና እነሱን ለማጨናነቅ አሁን ከዚህ ከስርዓት ጋር በስርዓቱ መታሰራቸው በደል ሳይበቃቸው ማለት ደረሰባቸው በደል አይበቃቸውም ወይ ከዚህ ግፍ ጋር ተባብሮ ሰዎቹ እንግዲህ ትልልቅ ሰዎች ናቸው የሳይኮሎጂ ምሁርም ይባላል ይሄ ፕሮፌሰር ወላ አንዳንድ እኮ ይሄ ፕሮፌሰር የሚለው ነገር ያስቸግረን መጥቷል አሁን ምክንያቱም ቅድም አንዱ ይሄ የሀብታሙ ተገኘ ምለ ሰገጠ ያልነው አለ አይደል ከእረኛ ከሪ ለቀጣ ወደ አሜሪካ ሄዶ እዛ ጃኬት ብቻ ቀይሮ ፕሮፌሰር ደጅ ብሎ ማለት ነው እንትን የምለው ሶ አሁን ይሄም ፕሮፌሰር ነው እንግዲህ ፕሮፌሰር መስፍን አራያ ማለት ነውና ለምንድን ነው የህልና እስረኞችን ለምን ያስጨንቃል ባረፉበት ቦታ ለምን ነው በእረፍት እንዳይውሉና እንዳያድሩ የማያረጋው ለምን ነው ነጻነታቸውን የማይሰጣቸው በነጻነት እንድታሰሩበት ማለት ነው ውለው እንዳያድሩ ለምንድን ነው ማረጋቸው ለምን ያስጨንቃቸዋል ከዚህ ከግፍ ጋር መተባበር ቆኖ የሌላ ወንጀል ቆኖ እየሰራባቸው ያለው ማለት ነው ነጻነታቸውን እያሳጣቸው ነው በታሰሩበት ስለዚህ ይሄን እንኳን ቢጠነቀቅ ምን አለበት ታስሮ ነው ያሉት ባስጨንቃቸው ሰው ይሰውዬ ባስጨንቃቸው አሁን አስገድዶ በግድ አጀንዳ ስጡ ነው አየህ በቁጥጥር ስር ያሉ ሰዎችን ማስጨነቅ ይሄ በጣም ሌላ ግፍ ነው እየፈጸመባቸውና ይሄን እንኳን ቢተው የሱ ሌላ ድራማ እኛ ጉዳያችን አይደለም ከብልጽግና ጋር የሚያረጋውን ድራማ ሩጫ ያው ድራማውን ይስራ ችግር የለውም ያው በጀት ነው የሀገር ክሳራ ነው በሱ ብቻ አይደለም በብልጽግናም የከሰራይ ስላለች ይሄን እንደ አንድ ክሳራ ተመዝግቦ ያልፋል እንጂ ሌላ ብዙም ሀገራችን ትቀጥላለች ተስፋ እናረጋለን ትቀጥላለች እነሱም በታሪክ ተጠያቂ ይሆናሉ ወደፊት ስለዚህ የታሰሩ ሰዎችን ቢያንስ ረፍት ቢሰጣቸው ምን አለበት ሌላውን ድራማውን ዝም ብሎ ቢጫወት ከብልጽግናው ጋር እንደጀመረው ማለት ነው። ለዚህ ነው እዛ ላይ ይሄ ነገር ስለተሰማኝ ነው እንድማገኝ ለመጨመር እንትን ያልኩት። ሌላው እንግዲህ በዛሬው የኦርቢት ዴይሊ ዝግጅታችን ያየነው የኢሳት የልጅ ልጆች ማረቂያ የሌለው ጸጸት ነዳግብ ስለት አንዱን ወካይ አድርገን ያቀረብነው ውይይትና የብልጽግናና የአረጋ ከበደ ንግግር መሰረት በማድረግ የብልጽግናና የህዝበኝነት ግንኙነት ምንና ምን ናቸው ያው ዘመኑ አሁን በአጭሩ በአንድ ቋንቋ ቢገለጽ የህዝበኝነት ዘመን ነው የህዝበኝነት ዘመን ነው አሁን በቃ
ስድስቱ ዓመት የህዝበኝነት ዘመን ነውና እንደዛ ነው የሚገለጸው። ብልጽግና ማለት የህዝበኝነት ስለሆነ ማለት ነው፣ ራሱ ህዝበኝነት ስለሆነ። ስለዚህ ይሄንን ያረጋ ከበደን ንግግር መሰረት በማድረግ ያረግነው ውይይት ይሄንን ይመስላል። እንግዲህ ከኛ ጋር ተሳትፋችሁ ሐሳብ አስተያየት በመስጠት እጻጥ የቆያችሁ አድማጭ ተመልካቾች እናመሰግናለን። የዛሬው የኦርቢት ዴይሊ ዝግጅታችን በዚሁ የተጠናቀቀ ይሆናል። ነገ በሌላ የኦርቢት ዴይሊ ዝግጅት እስከምንገናኝ ድረስ እንግዲህ ደህና ቆዩን። ቸርን ሰንብት። ቻው።